ያው ባለፈው ሚስጥረ ስላሴን ተመልክተናል። አብዛኞቻችሁ ነበራችሁ ብለን ተስፋ እናደርጋለን። ሚስጥረ ስላሴን ከዛ ደግሞ ጥያቄዎችን ስንቀበል እንደነበረ ባለፈው ታስታውሳላችሁ። ከሚስጥረ ስላሴ ቀጥሎ ምንድን ነበር የሚመጣው? ወንድሞች እስኪ በኮሜንት ከሚስጥረ ስላሴ ቀጥሎ ያለው ሁለተኛው ምን ነበር የተባለው? አንዱ ለኮሜንት ሚስጥረ ስላሴ፣ ከዛ ሚስጥረ ስጋዌ ነበረ። ግን ያው ታውቁታላችሁ ያለውን ነገር ብዙ እንትን ወንድሞችን ወደ ሌላ ነገር እንትን ላለ ማለት ያለውን ነገር ትንሽ ያዝ ለማድረግ ስለፈለግን ነው። ዋናው እኛ ሰው ትክክለኛውን ትምህርትና የቤተ ክርስቲያኗን ትምህርት የቀናውን ትምህርት ሳይናወጽ እውነታውን ማወቅ ነው ዋናው አላማው እና እሱን ለጊዜው ትንሽ ያዝ እናደረገውና ኦኬ፣ ከተቻለ መምህራኖችም ምናምን ምናምን ጋብዘን ካልሆነ ደግሞ የቤተ ክርስቲያኗን ትምህርት መጻሕፍቶችን አጋዥ አድርገን ኦኬ። እኛ ፉክክር ወይም ደግሞ እንዲህ እልመጋባት ምናምን እሱ አይደለም ዋናው ኢንቴንሽናችን፣ ወይም ደግሞ ራስን ማሳየትና ራስን ማሳወቅ አይደለም። ርዕስ ሰጥቶ ሰውን ማስጨነቅም አይደለም። ላልጸኑት ርዕስ ሆኖ ርዕስ በመስጠት ሰውን ማወዛገብ አይደለም። ኦኬ ዋናው ገና ያልጸኑት ወንድም እህቶቻችን ትምህርት አካፈል፣ ካልሆነ ደግሞ ሶርሶችን ትምህርቶችን ማስተላለፍ ነው ዋና ፐርፐዙ እና እሱን ለጊዜው ትንሽ ያዝ እናድርገውና የቤተ ክርስቲያናችን እናያለን። ደግሞ ያንን ክፍል እንመለከተዋለን ማለት ነው። ከዛ አንጻር እንድትመለከቱት እንፈልጋለን። ጥረ ጥምቀትን በሰፊው ለማየት እንሞክራለን። እግዚአብሔር መንፈስ ቅዱስ ሁላችንንም ይርዳል። በጸሎት እንጀምር አይደለ? በጸሎት እንጀምርና ከዛ በኋላ ወደ ዛሬው መርሐ ግብራችን እንገባለን። እሺ፣ ዲያቆን ሞካንን ተወር ናቲ በጸሎት አስጀምሩ። ናቲ ዲያቆን ይከፍል። ባለፈው ዲያቆን ናቲ ከፍቷል። ሞኩ አሁን ቀጥል አንተ። በቃ ከፍ አድርገውሃል፣ በዛው ቀጥል። እሺ እሺ ህሊናችንን እናሰባስብ። በጌታችን በመድኃኒታችን በኢየሱስ ክርስቶስ ትምህርተ መስቀል ቀራንዮን በማሰብ ፊታችንና መላ ሰውነታችን ሶስት ጊዜ እናማትብ። በስመ አብ ወወልድ መንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ መንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ መንፈስ ቅዱስ አሐዱ አምላክ። በቅድስት ስላሴ እንዘአምን ወይትመሐፀን ከደቀ ሴጣን በቅድሜ ዛቲ እሜ ቅድስ ቤተ ክርስቲያን ተይ ስሜ ማርያም ጽዮን ለዓለም ዓለም። አቤቱ ሰማያትን የዘረጋ ምድርን በኋላ ያጸና በቸርነት በምህረት በዚች ቀን ያደረስከን አምላካችን ሆይ እናመሰግንሃለን። ቅዱስ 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 ተብለ ክሩቤል በሰማያት ሱራፌል የሚያመሰግኑ በሰማይ በምድር የምትመሰገን የምትመለክ አምላካችን ሆይ በቸርነት በምህረት በመካከላችን ተገኝተ ታስተምረን ዘንድ ያንተ መልካም ፈቃድ ይሆንልን። አንድም ሁለትም ሆናችሁ በስሜ ከተሰበሰባችሁ በመካከላችሁ ይገኛለሁ እንዳልክ ጌታችን መድኃኒታችን ኢየሱስ ክርስቶስ ሆይ በገባ እንዲህ ቃል መሰረት በመካከላችን ተገኝተ አንደበት ሆነን ታስተምረን ዘንድ ያንተ መልካም ፍቃድ ይሆንልን። ከእናታችን ቅድስተ ቅዱሳን ቅድስት ድንግል ማርያም ቅዱሳን ጻድቃን ሰማያት በረከታቸውን ልመናቸውን አሳድርብን፣ ፍጻሜያቸውን አሳምርልን። በል አቡነ ዘበሰማያት አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ትኩን ፈቃድከ በከመ በሰማይ ከማሁ በምድር ሲሳየነ ዘለለ ዕለትነ ሀበነ ዮም ኢደግ ለነ አበሳነ ጌጋየነ ከመ ንሕነኒ ኢደግ ለዘአበሰ ለነ ታብአነ እግዚኦ ውስተ መንሶት አላድኅነነ ወአድኀነ እምኩሎ እኩይ መዚያከ መንግሥት ኃይለ ለዓለመ ዓለም። በሰላም ቅዱስ ገብርኤል መልአኩ እግዝእትየ ማርያም ሰላም ለኪ ድንግል እናኪ በድንግል ብጽሕክ እግዚአብሔር ጸባኦት ሰላም ለኪ ቡርክት አንቲ እምአንስት ብሩክ ፍሬ ከርሥኪ ተፈሥሒ ፍሥሕት ወምልዕተ ጸጋ እግዚአብሔር ምስሌኪ ሰአሊ ወጸሊ ምሕረታ ፍቁረ ልድኪ ኢየሱስ ክርስቶስ ከመ ይስረይላ መጣዊነ ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ከመ አሜን። ስለ ጸሎቱ የጸሎቱ ባለቤት እግዚአብሔር አምላካችን ዛሬም ዘወትርም የተባረከና የተመሰገነ ይሁን። ዲያቆን ቃለ ሕይወት ያሰማልን። ኦኬ እንግዲህ ቅድም እንዳልነው ሚስጢረ ጥምቀት ነው የምናየው። ዛሬ የምንዳስሳቸው ርዕሶችን በአጭሩ ላስተዋውቃችሁና
ከዛ ማስተዋሻ ማያዝ ያለባችሁ ማስተዋሻችሁን አዘጋጁ ምናምን እና እግዚአብሔር ከፈቀደ ሰዓት ካለን ወደ መጨረሻ ላይ ምናልባት ጥያቄ ካላችሁ እንቀበል ይሆናል። ካልሆነ ግን እንደባለፈው አንድ ቀን ጥያቄ ያላችሁ ገብታችሁ እንድትጠይቁ እኛ ደግሞ ጥያቄ አዘጋጅተን እየገባችሁ እንድትመልሱ ማድረግ እንሞክራለን። ዛሬ በመናያቸው ርዕሶች አንደኛ ሚስጢረ ጥምቀት ምን ማለት ነው ወይም ደግሞ ጥምቀት ምን ማለት ነው ለምንስ ሚስጢር ተባለ ሚለውን እንመለከታለን። ቀጥሎ ደግሞ ከጥምቀትስ ምንድነው የሚያገኘው ሰው ሲጠመቅ ምን ያገኛል የሚሉትን እንመለከታለን። ጥምቀትስ በብሉይ ኪዳን እንዴት ይታያል? ጥምቀት በአዲስ ኪዳን በመጽሐፍ ቅዱስ እንዴት ይታያል የሚለውም በሚገባ እንመለከታለን። ቀጥሎ ደግሞ ጥምቀት ደግሞ በአባቶች ትምህርት እንዴት ይታያል የሚለውን ከተመለከተን በኋላ በጥምቀት ደግሞ የተነሱ አንዳንድ ምንፍቅናዎችን እንመለከታለን። መጨረሻ ደግሞ ሰዓት ካለን ጥያቄዎችን እንቀበላለን ማለት ነው። እግዚአብሔር መንፈስ ቅዱስ ሁላችንን የሚያስተምረን የመጀመሪያው ጥምቀት ምንድን ነው? ለምንስ ሚስጢር ተባለ የሚለው እንደ መግቢያ ዲያቆን መኳንንት ያስጀምሩልናል። ይቀጥሉ ዲያቆን። እሺ፣ እግዚአብሔር ያክብርልን። ዮሐዴ እግዚአብሔር ይስጥልን ሁላችሁ። በድጋሚ እንኳን ሰላም መጣችሁ። እንግዲህ እዚህ ላይ እንደምትመለከቱት ሚስትሪ ኦፍ ባፕቲዝም ወይም ደግሞ ሚስጥረ ጥምቀት እንላለን። ከአምስቱ አዕማደ ምስጢራተ ቤተ ክርስቲያን ሶስተኛ ላይ ያለውን የቤተ ክርስቲያናችን መሰረታዊ የሃይማኖት ትምህርት ነው እና እግዚአብሔር ቢረዳልና ቢፈቅድ እንደ መግቢያም እነዚህን ምስጢረ ጥምቀት ማለት ምን ማለት እንደሆነ እናያለን ማለት ነው። ኦኬ፣ ምስጢረ ጥምቀት ሁለት ቃል አሉ፣ ምስጢር የሚል እና ጥምቀት የሚል ሁለቱ አሉ። ሁለቱ አንድ ላይ የተያያዙት ነገር ናቸው። ኦኬ፣ ስለዚህ መጀመሪያ ምን ማየት አለብን? ምስጢር የሚል ነው። ምስጢር ማለት ሚስትሪ ነው። ያው በሌላ በግሪኩ ሚስቴሪዮን የሚል ቃል ነው። ሚስቴሪዮን ማለት ደግሞ ቃል በቃል ስንተረጉም የተሸሸገ የተደበቀ እንደማለት ነው። ግን መንፈሳዊ ትርጉሙ ምን ማለት ነው? መንፈሳዊ ትርጉሙ የመጀመሪያው በሚታይ በማይታይ ማለት በሚታይ ነገር የማይታይ ጸጋን የሚሰጥ ነው። በሚታይ ነገር ስንጠመቅ እንታያለን ወይም እናያለን፣ ግን የማይታይ ጸጋን ልጅነትን የሚሰጥ መሆኑን ስንረዳ ይህን ደግሞ ምንድን ነው የምንለው? ሚስጥር ያደርገዋል ማለት ነው። ሶ የማይታይ ጸጋን የሚሰጥ ከሆነ በምንድን ነው የምንመረምረው? በመንፈሳዊ እውቀት ወይስ ደግሞ በዓለማዊ እውቀት፣ በእምነት ወይስ ደግሞ በእውቀት የሚለውን መለየት አለብን ማለት ነው። እኛ የምንመረምረው ይህንን የማይታይ ጸጋ በምንድን ነው የሚመረመረው? በእምነት ነው የሚመረመረው። በእምነት የሚመረመር ከሆነ ደግሞ ከዓለማዊ እውቀት የተለየ ነው ማለት ነው። ከዓለማዊ እውቀት የተለየ ነው። ስለዚህ ምስጢር እንለዋለን የማይታይ ጸጋን ስለሚሰጠን። ለዛ ነው ቅዱስ ጳውሎስ ምን ይላል? አንደኛ ቆሮንቶስ ምዕራፍ 2 ቁጥር 14 ላይ እንዲህ ይላል፣ ለፍጥረታዊ ሰው የእግዚአብሔር መንፈስ ነገር ሞኝነት ነው። ለፍጥረታዊ ሰው የእግዚአብሔር መንፈስ ነገር ሞኝነት ነው፣ አይቀበለውም። መንፈስ በመንፈስ የሚመረምር ስለሆነ ሊያውቀው አይችልም። ይሄ የሚመረመረው በመንፈስ ቅዱስ ነው፣ በእምነት ነው የሚመረመረው እንጂ በዓለማዊ አይደለም የሚመረመረው። ስለዚህ በዓለማዊ የማይመረመር ከሆነ አሁን ጥምቀት ስንጠመቅ የጸጋ ልጅነትን የሚሰጥ ልጅነትን የሚያስገኝ መሆኑን ዝም ብሎ ላየ ሰው በሰውኛ አይምሮ ወይም ደግሞ በዓለማዊ ጥበብ ያየ ሰው ልጅነትን የሚያሰጥ አይመስልም። ስለዚህ ሞኝነት ነው፣ አይቀበለውም እንደዚህ አይነት ነገር። ስለዚህ ቅዱስ ጳውሎስ ምን አለ? በአይምሮ ወይም ደግሞ በስጋዊ እውቀት ስለሚመረምር ሊቀበለው አይችልም፣ አይቀበልም። ለዛ ነው እግዚአብሔር በተቃራኒ የዓለም ሞኝነትም ጥበብ አደረገ፣ የመንፈሳዊ ሞኝነት የተባለውን ጥበብ ያደረገው በተገላቢጦች ማለት ነው። ለዛ አንደኛ ቆሮንቶስ ምዕራፍ 1 ቁጥር 20 ላይ እንዲህ ይላል፣ ጥበበኛ የት አለ? ጥበበኛስ የት አለ? ጻፊስ የት አለ? የዚች ዓለም መርማሪስ የት አለ? እግዚአብሔር የዚችን ዓለም ጥበብ ሞኝነት እንዲሆን አላደረገምን? ተመልከቱ። የዚህ የትኛውን መርማሪ የሚደርስበት አይደለም፣ ግሪክም ሆነ ፈላስፋዎች የሚደርሱበት አይደለም። ይሄ የተሰጠው ምንድነው? ሚስጢር ነው። ያ ሚስጢር ደግሞ የምንረዳው በምንድነው? በእምነት ነው። በእምነት የምንረዳ ስለሆነ በአይምሮ በሰውነት አይምሮ መርምረን የምንደርስበት ስላልሆነ ምን እንላለን? ሚስጢር ብለን እንጠራዋለን ማለት ነው። የማይታይ ጸጋን፣ ሰማያዊ ጸጋን የሚሰጥ ስለሆነ ይህንን ማንነትን የምንቀይርበት እንዴት ነው? ይህ ስጋ ተቀይሮ ክርስቶሳዊ ማንነት የሚለብሰው። ስለዚህ
ይህ ምስጢር ያሰኘዋል። ስለዚህ ጥምቀት የሚለው ደግሞ ሁለተኛው ቃል ስንሄድ ምስጢር ብለን ምስጢረ ጥምቀት እንላለን። ጥምቀት የሚለው ደግሞ ምን ማለት ነው? ጥምቀት አክቹዋሊ በግሪኩ ባፕቲዞ ባፕቲዞ ይባላል። ባፕቲዞ እሱም በስንፈታው ኢመርስ ማለት ነው፣ መነከር ወይም ደግሞ መዘፈቅ እንደማለት ነው። በግዕዙም ያው አጠመቀ የሚለው ቃል የተገኘ ሲሆን ብለን ውሃ ውስጥ መነከር፣ ጠልቆ መውጣት እንዲሁም ደግሞ መዘፈቅ ብለን እነዚህ እንተረጉማለን። ይሄ ቀጥታ ትርጉሙ ማለት ነው። ቀጥታ ትርጉሙ ቃሉ ጥምቀት የሚለው ይሄንን ይሰጣል። ታዲያ መንፈሳዊ ትርጉሙን ደግሞ ስንረዳው ጥምቀት ማለት በተጸለየበት ውሃ ላይ በተጸለየበት ውሃ ወይም ደግሞ ማይ ህይወት ወይም ደግሞ ማይ ገቦ በሆነ ውስጥ ከዛስ ማይ ገቦ የምንለው ያዙት ማይ ገቦ ከክርስቶስ ጎን የፈሰሰ ውሃ እንደማለታችን ነው። ቤተ ክርስቲያን የተወለደችበት ውሃ እሱም ከክርስቶስ ጎን የፈሰሰ ውሃ ነው። ያ ውሃ ይሆናል ምን ሲሆን ካህናት ወይም ደግሞ የአባቶቻችን የክህነትን ስልጣን ያላቸው ከሐዋርያት የተቀበሉት እስከ ዛሬ ድረስ የመጣ ያ ክህነት ያላቸው ካህናት ጸሎት ሲያደርጉ ምንድነው ማየ ገቦ ህይወትን የሚሰጥ በዛ ውስጥ ገብተን ወጥተን አዳማዊ ማንነትን ቀብረን ክርስቶሳዊ ማንነት ይዘን የምንነሳ። ስለዚህ ጥምቀት ስንል ያንን ጸሎት ይይዛል። የማን ስም የሚጠራበት? የአብ የወልድ የመንፈስ ቅዱስ ስም የሚጠራበት፣ የአብ የወልድ የመንፈስ ቅዱስ ስልጣን የሚታይበት። በምን ስልጣን? ይሄ ስልጣን ደግሞ በክህነት ውስጥ ነው ማለት ነው። ያ መንፈስ ቅዱስ ካህናትን ሐዋርያትን ስለሾመ በዛ ቅብብሎች ውስጥ የሚመጣ ስለሆነ ያንን ጸሎት ያደርጋሉ። ሰዎች በማይ ህይወት ውስጥ ገብቶ ሲወጡ አዳማዊ ማንነትን ቀብሮ ክርስቶሳዊ ማንነትን ይዞ ይነሳሉ። ይሄ ምንድን ነው ማለት ነው? ጥምቀት የህይወት በር ያሰኛታል። አንድ ክርስቲያን ማለት አንድ ኢአማን የሆነ ወደ ክርስትና ሲመጣ አምኖ በዚች በር ውስጥ መግባት አለበት፣ ወደ ቤተ ክርስቲያን መቀላቀል አለበት። ካለበለዚያ መግባት አይችልም። ለምሳሌ አንደኛ ጴጥሮስ ምዕራፍ 3 ቁጥር 21 ላይ እንዳለው ሁሉ ማለት ነው። እዛ ሰዎች ስምንቱ ነፍሳት የዳኑበት መርከብ የውሃ ሲዘጋጅ በውሃ የዳኑበት የተባለው ለዚህ ነው። ኦኬ አጋንንት በዛ እኛን የእኛን የሚያሳድዱ አጋንንት በዛ ውሃ ይጠፋሉ፣ በዛ ይቀራሉ። እኛስ በዛ ውስጥ እንድናለን፣ እኛን ያድነናል ያለው ቅዱስ ጳውሎስ ከዚህ አንጻር አሁን ጥምቀት ምሳሌ ሆኖ ምን ያደርገናል? እኛን ያድነናል አለ። እንዴት? መርከቢቱ ወደ ላይ ከፍ ስትል ያችን መርከብ ያ ውሃ ያድነው ነበረ። ስለዚህ ስምንቱ ነፍሳት ቤት ውስጥ ገብቱ፣ በመርከብ ውስጥ ገቡ፣ ከዛ ተረፉ። እኛም ልክ እንደዛው ነን። ስንጠመቅ ወዴት እንገባለን? ከተጠመቅን በኋላ ወደ ቤተ ክርስቲያን እንጨመራለን ማለት ነው። ያቺ መርከብ የቤተ ክርስቲያን ምሳሌ እንደሆነች ሁሉ ጥምቀትን ጥምቀት የሚያሰኘው ይሄ ነው። እኛም ልክ እንደዛ ነን። አንደኛ ጴጥሮስ ምዕራፍ 3 ቁጥር 21 ላይ ማንበብ ትችላላችሁ፣ ጥቅሴ ለምትጠይቁት። የመጨረሻ ጥምቀትን ጥምቀት የሚያሰኘው ምንድን ነው ማለት ጥምቀትን ጥምቀት የሚያሰኘው ምንድን ነው? ይህንን ትናንትናም ልናነሰው ሞክረናል። ከቤተ ክርስቲያን ውጭ ያለው ጥምቀት እንግዲህ ውሃ ውስጥ መቦራጨቅ እንጂ ጥምቀት አይደለም። ለምን? ወዴት ይጨምራል? ወዴትም አይጨምርም። ለምን? የያዘው ትምህርት ትክክለኛ ለድህነት ትምህርት የሚሆን አይደለምና። ስለዚህ ውሃ ውስጥ ገብቶ የመውጣት ያክል ሻወር የመግባት ያክል ነው። ቅዱስ ጳውሎስ እንደተናገረው ቅድም ቅዱስ ጴጥሮስ አንደኛ ጴጥሮስ 3:21 ላይ የሰውነትን እድፍ ማስወገድ አይደለም ብሎ ጥምቀትን ሲያነሳ ለምንድን ነው? ጥምቀት ቅድም ያነሳነው ነገሮች ሊኖሩ ይገባል። ይሄ ከሌለው ግን እነዚህን ከሌለው ሻወር ገብቶ እንደ መውጣት ነው ማለት ነው። የሰውነትን እድፍ እያስወገደ ነው ይህ ሰው። ስለዚህ ጥምቀትን ጥምቀት የሚያሰኘው መጀመሪያ የያዘው ትምህርት ምንድን ነው? የያዘው ትምህርት ምንድን ነው? የሚያድን ትምህርት ከሆነ ያ ጥምቀት መጀመሪያ ላይ ያ እውነተኛ ጥምቀት ሊያሰኘው ይችላል። ክህነቱ የሚያጠምቅ ሰው የሚጸልየው ጸሎት በመንፈስ ቅዱስ የተሾመ ከሆነ የሚያደርገው የሐዋርያት ቅብብሎች ያለችው ቤተ ክርስቲያን ውስጥ ከሆነ ካለበዛ ከዛ ውጭ ምንድን ነው ማለት ነው? ይህ ጥምቀት ጥምቀት አይደለም፣ ያ ክህነት ከሌለው ማለት ነው። ከዚህ ውሃ ውስጥ ገብቶ እንደመውጣቱ ወደ ቤተ ክርስቲያንም መጨመር አይቻልም በዚህ ማለት ነው። ሰው ከጥምቀት ጋር የተያያዘ ደግሞ ምንድን ነው መቅረት የሌለበት? ዶግማችን ውስጥ እምነት አለ፣ በእምነት ንስሐ አለ። ንስሐ
በተጨማሪ ምን አለ ማለት ነው? ቀባሚሮን ወይም ደግሞ የመንፈስ ቅዱስን የምንታተምበት ጸጋ መንፈስ ቅዱስን የምንታተምበት ቀባሚሮን አብሮ ነው ማለት ነው የተያዘው ማለት ነው። ስለዚህ ሶስቱ አንድ ላይ ያያዛል። እሱን እንዳንርሳ። አንድ ከውጭ የሚመጣ ሰው ወይም ደግሞ ኢአማኒ ከሆነ አንድ እስልምና ላይ ያለው ሲመጣ መጀመሪያ አምኖ ምን ማድረግ አለበት? ንስሐ መግባት አለበት። ንስሐ ገብቶ መጠመቅ ከኃጢአቱ የኃጢአት ስርየትን አግኝቶ ከዛስ ጸጋ መንፈስ ቅዱስን ሊቀበለው ይገባል። ልክ ሐዋርያት ሲሰጡ እንደነበረው የሐዋርያት ሥራ ምዕራፍ 2 ቁጥር 38 ላይ እንደምንመለከተው ማለት ነው። ከዛ አንጻር ጥምቀትን በአጠቃላይ ልናየው እንችላለን እንደ መግቢያ። ሌሎች ወንድሞቻችን ደግሞ ያው በተነሳው ርዕስ ላይ ብዙ ሊያነሱ ይችላሉ። እግዚአብሔር ይስጥልን። አቦይ ቀጥሉ። ቃሊት ያሰማልን። ፕሮግራመሪው ቀጥል እንጂ ቃሊት ያሰማልን። መኳን እንዴ ቃሊት ያሰማልን። ቀጥል አቡይ፣ አሁን አንተ ምራ። አንቺው ብትቀጽይው እኮ አሪፍ ነበረ ወንድም አለ። ትደቅሳለህ አንተ፣ ችግር አለብህ። አጠፋፍተህ እዛ አቡ ባከተም ትልቁ ላይ ሁን። ምራ በል በል በል፣ ዝለቀው ዝለቀው። አይ ጥሩ ነው ያለው እውነት። ቀጥ እሺ። ያቆመባንገባበዙ ቃሊት ያሰማልን። ምስጢረ ጥምቀት ለምን ምስጢር ተባለ የሚለውን ሀሳብ ነው የተወሰነ ያብራራልን ሰው። ቀጣይ ደግሞ በጥምቀት ምን ይገኛል፣ ጥምቀት ምን ያስገኛል የሚሉትን ነገሮች ወንድማችን ዲያቆን ናታኒ ይቀጥላል ማለት ነው። ዲያቆን ናታኒ ሶሪ። እሺ፣ መጀመሪያ ቢሹር ቃሊት ያሰማልን ወንድማችን ዲያቆን መኩ፣ ደስ የሚል ማብራሪያ ነበረ። እንግዲህ ቀጣይ የምናየው እሺ፣ ይታያል አይደለ? ትንሽ ችን ነገር እንትን ልሆን እርግጠኛ ልሆን እና በደንብ ይታያል። ዲያቆን ቀጥል። እሺ እሺ፣ እንግዲህ የመጀመሪያው ምስጢር ስንል ምስጢረ ጥምቀት ስንል ምን ማለት እንደሆነ ከተረዳን አሁን ልብ ብለን መያዝ ያለብን ነገር አለ። ቀጣይ የምናየው ነገር ምንድን ነው? ከኔ ጋር ከተቋረጥኩ ንገሩኝ። እሺ አቡዬ፣ ከኔ ጋር የምናየው ነገር ምንድን ነው? የጥምቀትን ጥቅም ወይ ደግሞ በጥምቀት ደግሞ ምን እናገኛለን የሚለውን ነገር እናያለን ማለት ነው። የጥምቀትን ጥቅም ስናይ የመጀመሪያው የምናገኘውን ነገር ነው። አንደኛ ጥምቀት ለአዲስ ልደት ነው። አዲስ ልደት ስንል ምን ማለት ነው የሚለውን ነገር እኔ እንግዲህ ሁላችንም እንደምናውቀው ክርስቶስ የሞተው ስለ ሁሉም ነው። ለእኛ ለሰው ልጆች ሁሉ ክርስቶስ ሞቷል። ለእኛ ለሰው ልጆች ኃጢአት ሁሉ ክርስቶስ ሞቷል። እሱ ልክ ለእኛ እንደሞተ እኛ ደግሞ ከእርሱ ጋር ምን መሆን ያስፈልገናል ማለት ነው? መሞት ያስፈልገናል ማለት ነው። እሱ ለኃጢአት እንደሞተ እኛም ደግሞ ለኃጢአት መሞት ያስፈልገናል። ከማጋ ከእርሱ ጋር ማለት ነው። ስለዚህ ከእርሱ ጋር መሞት ያስፈልገናል ስንል ይህ ጥምቀት መሞት መነሳት ሞቶ መነሳት ማለት ነው። ሞቶ መነሳት ማለት ነው። ከማን ጋር እንዴት የሚለውን ነገር እኔ እንዴት ለአዲስ ልደት እንደሆነ ለማየት ስለሚጠቅመን ማለት ነው። ስለዚህ ጥምቀት ስንል ሞቶ መነሳት እያልን ከሆነ ከማን ጋርና እንዴት የሚለውን ነገር እኔ ማለት ነው። የመጀመሪያው ነገር ሶሪ፣ ከማን ጋርና እንዴት የሚለውን ነገር ለመረዳት ጌታችን የሞተልን ስለ ሁሉ ኃጢአት ነው ብለን ከመጣን እኛ ደግሞ ለኃጢአት ከእርሱ ጋር እንሞታለን ስንል መጽሐፍ ቅዱሳችን ምን እያለን ነው? እስቲ የሐዋርያትን ትምህርት ሮሜ መልእክትን 6:1 እዛ ላይ ብቻ ተኩረን እናያለን ማለት ነው። ሮሜ መልእክት 6 ምዕራፍ 6 ቁጥር 1 ላይ እንዲህ ይላል፣ ለኃጢአት የሞትን እኛ ወደፊት እንዴት አድርገን በእርሱ እንኖራለን ይላል። ስለዚህ ለምንድን የሞት ነው? ለኃጢአት ማለት ነው። ከዛ ሲመልስና ወይስ ከክርስቶስ ኢየሱስ ጋር አንድ እንሆን ዘንድ የተጠመቀን ሁላችን ከማን ጋር አንድ እንሆን ዘንድ? ከኢየሱስ ጋር አንድ እንሆን ዘንድ የተጠመቀን ሁላችን ከሞቱ ጋር አንድ እንሆን ዘንድ እንደተጠመቀን አታውቁምን ይላቸዋል ማለት ነው። ስለዚህ ከሞቱ ጋር አንድ ለመሆን ጥምቀት አስፈላጊ ነገር ነው ማለት ነው። በጥምቀት ሞቱ፣ ጥምቀት ራሱ ሞቶ መነሳት ነው ካልን ይሄን በዚህ ጥምቀት ከክርስቶስ ኢየሱስ ጋር ሞቱን በሚመስል ሞት አንድ እንሆናለን ማለት ነው። ከእርሱ ጋር እንሞታለን ማለት ነው። ቀጥታ የምንሞትበት የምንነሳበት ይህ ጥምቀት ነው ማለት ነው።
በዚህ ጥምቀት ውስጥ ሞት መነሳት የሚል ነገር ካየን እንግዲህ ምናችን ነው የሚሞተው፣ እንደገና ደግሞ እንዴት ነው የምንነሳው የሚለውን ነገር እኔ የመጀመሪያው ነገር አሮጌው ሰዋችን ከእርሱ ጋር ሰቅለን ወይም ደግሞ አሮጌውን ሰዋችን ከእርሱ ጋር እንቀብራለን ማለት ነው። ሮሜ 6:4 ላይ እንግዲህ ክርስቶስ በአብ ክብር ከሙታን እንደተነሳ እንዲሁ እኛም በአዲስ ሕይወት እንመላለስ ዘንድ ከሞቱ ጋር አንድ እንሆን ዘንድ በጥምቀት ከእርሱ ጋር ተቀበርን ይላል። ስለዚህ ያንን አሮጌው ሰዋችንን ኦኬ፣ አሮጌው ሰው ስንል ግን ምን ማለታችን ነው? የመጀመሪያው ማየት ያለብን አዳም በእግዚአብሔር አምሳል ተፈጠረ። የሰው ልጅ በእግዚአብሔር አምሳል ሲፈጠር የመጀመሪያው ሰው አዳም አትብላ የተባለውን ትእዛዝ በመተላለፉ ወደቀ። በዛ በመተላለፉ ምክንያት ኮራፕትር ኔቸር ያዘ፣ ወይም ደግሞ የወደቀ ማንነት፣ ከእግዚአብሔር የተለየ ልጅነት ያጣ ማንነት፣ ለኃጢአት ተጋላጭ የሆነ ማንነት፣ ጸጋ የራቀው ማንነት፣ የሚፈራ የሚደነግጥ የሚሸሽ የሚደበቅ የሚሞት ማንነት ያለውን ስጋ የያዘ ማለት ነው። ልክ ትእዛዙን በተላለፈ ሰዓት ማለት ነው። ስለዚህ ያ የወደቀ ማንነት በልጅ ልጅ ወይም ደግሞ በትውልድ ውስጥ ሁሉ የሚኖር ነው ማለት ነው። እንዴት? አዳም የመጀመሪያው ልጅ ሲወልድ በራሱ መልክ በራሱ ምሳሌ ስለወለደ ማለት ነው። በራሱ ምሳሌ ማለት የተወለደውም ልጅ መዋቲ የሚሞት የወደቀውን ማንነት የያዘ ኮራፕትር ኔቸር ያለው ወይም ደግሞ ድቀተ ባህሪ ያለበትን ስጋ የያዘ ይሆናል ማለት ነው፣ አዳምን መስሎ ስለሚወለድ። ስለዚህ በዚህ በመዋለድ ስርዓት ውስጥ ሁላችንም ስናልፍ ያንን የወደቀ ማንነት ይዘን ነው የምናልፈው። ሁላችንም ህፃን ሆነን ስንወለድ ያንን የወደቀ ማንነት አዳማዊ ማንነት ይዘን እንወለዳለን። ይሄ አሮጌው ሰዋችን ብሎ ወይም ደግሞ የኃጢአት ስጋ ብሎ የሚጠራው ሐዋርያው ቅዱስ ጳውሎስ ያንን አዳማዊ ማንነት ነው ማለት ነው። ፎልን ኔቸር፣ የወደቀ ማንነት፣ ድቀተ ባህሪ ያለው ማንነት ማለት ነው። ስለዚህ የክርስቶስ አመጣጡ ከዛ ማንነት ከወደቅንበት ሊያነሳን ስለሆነ አንደኛውም ምክንያት ማለት ነው። ስለዚህ አሮጌው ሰዋችን ከእርሱ ጋር ምን እንላለን ማለት ነው? እንቀብራለን ማለት ነው። ከእርሱ ጋር እንቀብራለን። ሞቱን በሚመስል ሞት ከተባበርን ኦኬ፣ አሮጌ ሰዋችንን የምንቀብር ከሆነ 6:4 ላይ ምን ይላል ማለት ነው? እንግዲህ ክርስቶስ በአብ ክብር ከሙታን እንደተነሳ እንዲሁ እኛም ደግሞ በምን እንድንመላለስ በአዲስ ህይወት እንድንመላለስ ከሞቱ ጋር አንድ እንሆን ዘንድ በጥምቀት ከእርሱ ጋር ተቀበርን ይላል። ስለዚህ በጥምቀት ከእርሱ ጋር ተቀብረን በምን እንነሳለን ማለት ነው? በአዲስ ህይወት እንነሳለን ማለት ነው። አዲስ ሰው ሆነን እንነሳለን ማለት ነው። አሮጌው ስጋችንን ቀብረን አዲስ ሰው ሆነን እንነሳለን። የመጀመሪያውን ነገር አስታውሱ። ክርስቶስ ስለ ሁላችን ሞቷል። እኛም ደግሞ በጥምቀት ከእርሱ ጋር እንሞታለን ማለት ነው። ክርስቶስ ስለ ሁላችን ተነስቷል። ስለዚህ በዚሁ በጥምቀት ደግሞ ሮሜ 6:4 ላይ እንደሚናገረው በአዲስ ህይወት እንድንመላለስ አዲስ ሰው ሆነን ምን እንላለን ማለት ነው? በጥምቀት እንነሳለን ማለት ነው። ሞቶ መነሳት ነው ብለን ጥምቀትን በአንድ የተናገርነው ለዚህ ነው። ስለዚህ በአዲስ ህይወት እንድንመላለስ አዲስ ሰው ሆነን ክርስቶስን ለብሰን የምንነሳ ከሆነ ይህ ማለት ምን ማለት ነው? አዲስ ሰው ሆኖ መነሳት ምን ማለት ነው? ዳግም ውልደት ሪጀነሬሽን ይባላል ማለት ነው። ዳግም ውልደት ይባላል ማለት ነው። ስለዚህ የመጀመሪያው በጥምቀት የምናገኘው ምንድን ነው? አዲስ ሰው መሆን ወይም ደግሞ ዳግም መወለድ ማለት ነው። የክርስቶስን የማዳን ስራ የምናገኝበት በዚህ በጥምቀቱ ስለሆነ ማለት ነው። ስለዚህ አዲስ ሰው ሆነን የምንነሳ ከሆነ ዳግም መወለድ፣ የመጀመሪያው ውልደታችን ከእናት ከአባታችን አዳማዊ ሆነን የምንወለደው ውልደት ስለሆነ ነው። ሁለተኛው በጥምቀት ድህነትን እናገኛለን፣ ወይም ደግሞ ጥምቀት ለድህነት ብለን እንናገራለን ማለት ነው። የመጀመሪያ ላይ ስመጣ ምን አይተናል? ከክርስቶስ ኢየሱስ ጋር አንድ ትሆን እንሆን ዘንድ የተጠመቅን ሁላችን ብሎ ሐዋርያው ቅዱስ ጳውሎስ ተናግሯል። ድህነት ማለት ከክርስቶስ ጋር አንድ መሆን ማለት ነው። ከክርስቶስ ጋር አንድ መሆን ማለት ከክርስቶስ ጋር መተባበር፣ ክርስቶስን መልበስ ማለት ነው። ከክርስቶስ ጋር አንድ መሆን ብቻ ሳይሆን ደግሞ እዛው 6:2 ላይ መጀመሪያ ያየ ነው፣ ከክርስቶስ ጋር ደግሞ አብረን እንሞታለን፣ ትንሳኤውን በሚመስል ትንሳኤ ደግሞ እንነሳለን በአዲስ ህይወት። ስለዚህ ከክርስቶስ ኢየሱስ ጋር አንድ ካልሆንን፣ ህብረት ካላደረግን መዳን አንችልም ማለት ነው። እስቲ እንዴት ነው የዳን ነው? መጽሐፍ ቅዱሳችን እንዲህ ይላል፣ ቲቶ 3:5 ላይ እንደ ምህረቱ መጠን ለአዲስ ልደት በሚሆነው ለአዲስ ልደት ማለት ዳግመኛ ለተወለድንበት ማለት ነው በሚሆነው መታጠብና በመንፈስ ቅዱስ በመታደስ አዳንን እንጂ እኛ ስላደረግነው በጽድቅ ስለነበረው ስራ አይደለም ይለናል።
ስለዚህ እንዴት ነው ይዳን ነው ሁላችሁም መመለስ ያለባችሁ ምንድነው እንደ ስራችን አይደለም ኦኬ ስላደረግነው በጽድቅ ስለነበረው ስራ አይደለም ግን እንደ ምህረቱ መጠን ለአዲስ ልደት በሚሆነው መታጠብ ከክርስቶስ ጋር አንድ በመነሆነበት በጥምቀት በኩል በመንፈስ ቅዱስ አሰራር በመንፈስ ቅዱስ መታደስ ምን ብለናል ድነናል ማለት ነው እሱ ያዳነን በዚህ መንገድ ነው ስለዚህ በዚህ በጥምቀት መጀመሪያ ያየነው ምንድነው ከክርስቶስ ኢየሱስ ጋር አንድ የምንሆነበት ሲቀጥልም ደግሞ ከክርስቶስ ኢየሱስ ጋር ሞቱን በሚመስል ሞት እምንሞትበት ህብረት እናደርግበት ከዛ ደግሞ የምንነሳበት ነው እዚህ ክፍል ላይ አንድ ጊዜ ሰዎች ምናሳይበት ብለው የራሳቸውን መረዳት ጨምራሉ ግን አይደለም ሐዋርያው ቅዱስ ጳውሎስ ያለው የምንሞትበት ምንነሳበት ብሎ ቀጥታ ጠቅሶታል ማለት ነው ስለዚህ ለድህነት ማለት ከክርስቶስ ጋር አንድ ካልሆኑ መዳን ስለማይቻል ይህ ጥምቀት ቀጥታ ለድህነት እንደሆነ መጽሐፋችን ይናገራል ማለት ነው ሌላው ጥምቀት ለኃጢያት ስርየት ነው በጥምቀት ምናገኘው የሆነ ሜሴጅ አመጣብኝ ጽሁፍ ወይንም ደግሞ የጻል ልጅ ፎቶ አድርጋል አላርኩ በቃ በለካት አቀጥ ይቀጥ እሺ ጥምቀት ለኃጢያት ስርየት ነው እዛው ሮሜ ላይ አልወጣም ሮሜ 6:6 ላይ እንዲሚል ነገር እናገኛለን ከንግዲህስ ወዲ ለኃጢያት እንዳንገዛ የኃጢያት ስጋ ይሻር ዘንድ አሮጌሶአችን ከርሱ ጋር እንደተሰቀለ እናቃለን ይላል ከዛን የሞተስ ከኃጢያቱ ጸድቋል ይላል የኃጢያት ስርየት ስንል የመጀመሪያውን መጀመሪያ ያየነውን አሮጌው ሰው ወይም ደግሞ የኃጢያት ስጋ የምንለውን ነገር ማሰብ አለብን መጀመሪያ ያ አዳማዊ ስጋ ይዘን ስንመጣ አዳማዊ ስጋ የምንለው የወደቀ ስጋ የምንለው ለኃጢያት እንዲወቀል ላሉ ተጋላጭ ሆነ የሆነን ማንነት የሆነን ስጋ ይዘን እንደመወለዳችን መጠን ያን የኃጢያት ስጋ ይሏል ያንን የኃጢያት ስጋ ወይም አሮጌው ሰዋችንን አሮጌው ማንነታችንን ከርሱ ጋር ከሰቀለን ኦኬ ከርሱ ጋር ከቀበረን ከርሱ ጋር አብረን ሞቱን በሚመስል ሞት ምን ሞት ከሆነ እንግዲያውስ የሞተስ ከኃጢያቱ ጸድቋል አለ እዚህ ጋር ሐዋርያው ቅዱስ ጳውሎስ ሮሜ 6:6 የሞተስ ከኃጢያቱ ጸድቋል ሲል የሞተስ ሲል መሞቻ መንገዳችንን ምን ሞትበትን ነገር ደግሞ ከላይ ነግሮናል ምን ሞተው በመንድነው በጥምቀት ነው ሞቱን በሚመስል ሞት በጥምቀት ከርሱ ጋር ተቀበረን ብሎ ከላይ ስለተናገረ ማለት ነው ሞቱን በሚመስል ሞት ከርሱ ጋር ምን ተባበረው በጥምቀት ከሆነ የምን ሞተው ለኃጢያት ምን ሞተው ከክርስቶስ ጋር በጥምቀት ከሆነ እንግዲያውስ የሞተስ ኦኬ ከክርስቶስ ጋር አንድ ለመሆን በጥምቀት የሞተ ምን ብሏል ከኃጢያቱ ጸድቋል አለ ይህ ኃጢያት የሚሻርልን በዚሁ አንዲት በሆነች ጥምቀት ኃጢያታችን ይሻርልናል ማለት ነው ሌላ መጽሐፍ ቅዱስ ማስረጃዎች ወንድሞች ስለሚጨምሩ እኔ ሃይላይት ልይ ብቻ ልናገር ማለት ነው ሌላ የመጨረሻው ምንድነው ጥምቀት የክርስቶስ ደቀ መዝሙር ለመሆን ነው የክርስቶስ ደቀ መዝሙር ለመሆን ነው ጥምቀት እንዴት ደቀ መዝሙር የሚለውን ነገር እንየው እዚህ ጋር ልብ ብላችሁ ማቴዎስ 28:19 ላይ ከ19 እስከ 20 እንግዲህ ሂዱና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስም እያጠመቃችኋቸው ደቀ መዛሙርት አድርጓቸው ብሎ ክርስቶስ ያዝናየዋለን እዚህ ጋር በአብ በወልድ በመንፈስ ቅዱስ አጥምቋቸው ያላቸው ሰዎች የሚያምኑ አይደሉም ከጅምሩ በአብ በወልድ በመንፈስ ቅዱስም አጥምቋቸው ያላቸው አሕዛብን ሁሉ ህዝቦችን ያላመኑትን ወደ ቤተ ክርስቲያን እንዲጨመሩ ነው ከዛስ ምን አለ በአብ በወልድ በመንፈስ ቅዱስም እያጠመቃችኋቸው ደቀ መዛሙርት አድርጓቸው አለ የመጀመሪያውን እስቲ አንድ ትርጉም እንይ መጽሐፍ ቅዱስ ማህበር ደቀ መዝሙር የሚለውን ነገር ለማግኘት ክርስቲያን ምን ማለት ነው የሚለው ትርጉም ላይ ሲያስቀምጠው የክርስቶስ ተከታይ የክርስቶስ ደቀ መዝሙር ምእመናን ያለ መጀመሪያ በአንጾቂያ ክርስቲያን ተባሉ ያለ ገጽ 194 ላይ ያስቀምጣል ደቀ መዝሙር ማለት ባጭሩ ክርስቲያን ማለት ነው የክርስቶስ ማለት ነው ባጭሩ ስለዚህ ክርስቶስ እዚህ ጋር ለመናገር የፈለገው ምንድነው እንግዲህ በአብ በወልድ በመንፈስ ቅዱስም እያጠመቃችኋቸው ምን አድርጓቸው ነው ያለው ክርስቲያን አድርጓቸው የኔ አድርጓቸው የጌታ አድርጓቸው የሚልን ትርጉም ይሰጠናል ስለዚህ ከጅምሩ እዚህ ጋር እንደምታዩት ጌታችን መድኃኒታችን ኢየሱስ ክርስቶስ አለ ለሐዋርያቱ ትእዛዝ ሰጣል ቤተክርስቲያን እንዴት ናት ብላችሁ አስቡ ራስ የሆነላት ክርስቶስ ከዛ ደግሞ ኛ ብልቶች የሆነን አንድ አካል በክርስቶስ የሆነን አለን ይሄንን መረዳት ከቻለን ቀጣይ ሐዋርያት እንዲያጠምቁ ያደርጋሉ ግን እዚህ ጋር የምታዩት ህዝብ አለ የምታዩት ህዝብ ሲጠመቅ ነው እዚህ ህብረቱ ውስጥ ወይም ደግሞ ቤተክርስቲያኑስ መጨመር የሚችለው ይሄ ህዝብ ሲጠመቅ የክርስቶስ ይሆናል
ስለዚህ ይሄ ጥምቀት በአብ በወልድ በመንፈስ ቅዱስ ስም የምናደርገው ጥምቀት ቀጥታ ደቀ መዛሙርት የሚያደርገን ነው። የማ የዮሐንስ አይደለም። የማ የጌታችን የመድኃኒታችን የኢየሱስ ክርስቶስ ደቀ መዛሙርት ማለት ክርስቲያን ማለት ነው። ደቀ መዛሙርት ማለት የጌታ ማለት ነው። ክርስቶስን የምንለብስበት የጌታ የምንሆንበት ጥምቀት በአብ በወልድ በመንፈስ ቅዱስ የሚጠመቅ በቤተ ክርስቲያን ውስጥ ያለ ጥምቀት ነው ማለት ነው። ስለዚህ ጥምቀት ለአዲስ ልደት፣ ጥምቀት ለኃጢአት ስርየት፣ ጥምቀት ደቀ መዛሙርት ለመሆን፣ ጥምቀት ለድህነት የሚለውን ነገር አይተናል። እነዚህ ነገሮች ጥምቀት አንድ በሆነችው በዛችሁ ጥምቀት የሚፈጸምና የምናገኘው ነገር ነው። በመጨረሻ አንድ ማጠቃለያ ልስጣችሁ። ይህ ጥምቀት የችቶ እያሉ የሚያናንቁ ወይም ደግሞ እንዴት በጥምቀት የክርስቶስን እንድምታ ወዳድሩታላችሁ የሚሉ ሰዎች አሉ። በአጭሩ ጥምቀት በጌታ የተሰራውን የማዳን ስራ በመንፈስ ቅዱስ የምናገኝበት ነው። ያዘዘንም የሰጠንም እርሱ ጌታ ኢየሱስ ክርስቶስ ነው። ማርቆስ 16:16 ላይ፣ ማቴዎስ 28 ላይ ባለቤቱ የሃይማኖታችን የእምነታችን ጀማሪ እና ፈጻሚ ጌታችን መድኃኒታችን ኢየሱስ ክርስቶስ ያዘዘው ነው። ጥምቀት ከውሃነት ባለፈ እንዲህ ከምናየው ባለፈ ደግሞ ምስጢር የተባለበት ምክንያት ትልቁን ጸጋ ትልቁን የጌታን ማዳን የምናገኝበት ስለሆነ ነው። ሞቱን በሚመስል ሞት የምንሞተው፣ ትንሳኤውን በሚመስል ትንሳኤ የምንነሳው፣ አዲስ ሰው የምንሆነው፣ አሮጌ ሰዋችንን የምናስወግደው፣ እንደ አዲስ የምንወለደው፣ ዳግም የምንወለደው፣ በመንፈስ ቅዱስ መታደስን የምናገኘው፣ ከጌታ ጋር አንድ የምንሆነው እስካሁን ባየነው በዚሁ በጥምቀት ነው። ይህን ጥምቀት ያልፈጸመ የጌታን የማዳን ስራ በምንም ሊያገኘው አይችልም። በእምነት ብቻ የሚባለው ትምህርት ሐሰተኛ ትምህርት ስለሆነ ነው። ይቁኝ። እሺ፣ እኔ ልቀጥል። ቃሊት ያሰማል። ቃሊት ናት። ዲያቆን ናት። ቃሊት ያሰማል። እሺ፣ ከኔ ጋር ደግሞ ለተወሰነች ደቂቃ እግዚአብሔር በፈቀደ ጥምቀት በብሉይ ኪዳን የሚለውን መሰረታዊ ትምህርት እንማማራለን። በቅድሚያ አንድ ነገር እወቁ። ጥምቀት እንግዲህ በክርስትና እጅግ በጣም መሰረታዊ የድነት ትምህርት ነው ብለን ሁልጊዜም እንደምታደምጡት የምንናገረው አንድ ሰው ለመዳን ግዴታ መጠመቅ አለበት ብለን ነው ራሱ የምንናገረው። ይህ ደግሞ ይሄ የሚያድነው ጥምቀት የእግዚአብሔር ልጅ የሚያደርገው ጥምቀት መቼ ነው የጀመረው? በአዲስ ኪዳን። ይህ የእምነት መሰረት የሆነ ትምህርት በብሉይ ኪዳን ውስጥ ጥላው የለም ማለት በጣም በጣም ከባድ ነው። ይህንን የመሰለ መሰረተ እምነት የሆነ ትምህርት በብሉይ ኪዳን ውስጥ ጭራሽ የለም ሊባል በፍጹም አይችልም። አስቀድሞ ጥላው አለ። አዲስ ኪዳን የብሉይ ኪዳን አካል ነው እንደምታውቁት። ሰው በአካሉ እንደዚህ የጎላ በጣም ትልቅ የሆነው ትምህርት በብሉይ ኪዳን በጥላ መልኩ ላይኖር ራሱ በፍጹም አይችልም። ስለዚህ በብሉይ ኪዳን ስለ ጥምቀት በተለያየ መልኩ ልክ ስለ ክርስቶስ ኢየሱስ በተለያየ መልኩ ተጽፏል። በዘመኑ የነበሩ ሰዎች ላያስተውሉት ይችላሉ። አሁን አንዳንድ ትንቢቶች ቀጥታ ስለ ክርስቶስ የተነገሩ አሉ፣ ግን በታሪክ ውስጥ የተፈጠሩ ለምሳሌ አሁን የዮሴፍ የገጠመው ታሪክ በቃ የዮሴፍ ታሪክ ነው። በሰዓቱ ሁሉም የሚረዳው የዮሴፍ ታሪክ እንደሆነ ነው። በአዲስ ኪዳን መጥቶ ስትመለከቱት ለካ ክርስቶስ ኢየሱስ የሚሆነውን ነገር ነው በብሉይ ኪዳን ዮሴፍ ያሳልፍ የነበረው። ሙሴን ሕዝበ እስራኤልን ከግብፅ ማውጣቱን ስትመለከቱ በብሉይ ኪዳን በሰዓቱ በቃ የነሱ ታሪክ ነው። ለካ በአዲስ ኪዳን ሲመጣ ክርስቶስ ኢየሱስ እኛን ከሰይጣን ባርነት ነፃ የማውጣቱ ምሳሌ ነው ለካ ሙሴ። ኖህ በሰዓቱ መርከብን አዘጋጅቶ ነፍሳትን ጨምሮ ሌላው ዓለም ሲጠፋ የሱ መርከብ ብቻ እዛ ውስጥ ያሉት መዳናቸው በሰዓቱ የኖ ታሪክ ነው። በአዲስ ኪዳን ግን መጥቶ ክርስቶስ ኢየሱስን ካገኘን በኋላ ስንመለከተው ለካ እውነተኛው ኖኋችን እውነተኛው አሳራፊያችን ክርስቶስ ኢየሱስ፣ የሰራትን መርከብ ደግሞ ቤተ ክርስቲያን ናት። በሰዓቱ የተፈጠሩ ታሪኮች አሉ። እንደ ታሪክ አልፈው ልክ በአዲስ ኪዳን መጥቶ ደግሞ በአዲስ ኪዳን ብርሃን ብሉይ ኪዳንን ስንመለከት በጣም ብዙ የሚገለጡልን ነገሮች አሉ። በጣም ብዙ የምናያቸው በጊዜው በሰዓቱ እዛ ውስጥ የነበሩ ሰዎች ያልተመለከቱት በሰዓቱ እዛው በብሉይ ኪዳን ውስጥ የነበሩ ሰዎች ብዙዎቹ ያላስተዋሉት በአዲስ ኪዳን ጌታ ኢየሱስ ክርስቶስን ያገኘ ክርስቲያን የሆነ ግን በአዲስ ኪዳን ብርሃን የሚመለከተው
በጣም ብዙ ነገር አለ በብሉይ ኪዳን እንደምታውቁት ማለት ነው። እና እንደዚህ አይነት ነገሮች ሲጠቀሱ ምን ይባላል? ታይፖሎጂካል ኤክሰጀሲስ ይባላል። ምሳሌያዊ የሆኑ ስለ አዲስ ኪዳን የተሰጡ ምስጢራት በብሉይ ኪዳን ላይ፣ በአዲስ ኪዳን ያሉ ብዙዎቹ ትምህርቶች በብሉይ ኪዳን ጥላ ውስጥ አሉ። ደጋግመን ብዙ ጊዜ እንደምናገረው ማለት ነው እያንዳንዱ ትምህርት ምስጢረ ስላሴ፣ ነገረ ክርስቶስ፣ ነገረ ጥምቀት አሁን ልናይ ነው፣ ነገረ ቅዱስ ቁርባን፣ ስለ ትንሣኤ ሙታን መሰረት የሚባሉ ትምህርቶች ሁሉ በብሉይ ኪዳን ጥላ ውስጥ ነበሩ፣ በተለያየ መልኩ ተገልጸው ማለት ነው። ወይ የሆነ የተፈጠረ ታሪክ አለ፣ በሳቱ ታሪክ ነው። በአዲስ ኪዳን ብርሃን ለካ ስትመለከተው፣ ለካ ስለ አዲስ ኪዳንም የሆነ የሚያስተምርህ ነገር አለ። እንደተረዳችሁን ተስፋ አደርጋለሁ። ስለምን ጥላ ሲባል እና አካል ሲባል ወይንም ደግሞ የብሉይ ኪዳንን ጥላ በአዲስ ኪዳን ብርሃን እንመለከተዋለን ሲባል እንደዚህ ነው። በሰዓቱ ታሪክ ብቻ የነበረ በአዲስ ኪዳን ግን ሰው ክርስቲያን ከሆነ ክርስቶስን ሲያውቀው ግን የሚረዳቸው ኦኬ፣ ለካ ይሄ ነገር ያኔ ታይፖሎጂካሊ ስለዚህ ጉዳይ እየተናገረ ነበር የሚያስብሉ በጣም በርካታ ታሪኮች አሉ። የዮናስን ማንሳት እንችላለን። ሙሴ የሰቀለውን እባብ ማንሳት እንችላለን። በአብርሃም ሊያርደው የነበረው የይስሐቅን ታሪክ እያንዳንዱን አስቡት። በጊዜው የእነሱ ታሪክ ነው። ለካ በአዲስ ኪዳን ስመጡ ለካ ስለ ክርስቶስ ኢየሱስ ነው። ለዛም ነው ኢየሱስ ክርስቶስ መጽሐፍት ሁሉ እናንተ ሕይወት በመጽሐፍት ይገኛል ትላላችሁ፣ መጽሐፍት ሁሉ ግን ስለ እኔ ይናገራሉ ያለው ማለት ነው። እና ስለ ጥምቀትም ስንማማር በዚህ መልኩ ነው። ልክ በአዲስ ኪዳን በጎላ በተረዳ ነው የተማርነው ስለ ጥምቀት በግልጽ እየተጻፉ ማለት ነው። በብሉይ ኪዳን ውስጥ ግን ልክ በአዲስ ኪዳን በተገለጸው መልኩ አይደለም፣ በጥላ መልኩ ግን ስለዚሁ ስለ ጥምቀት ግን ታይፖሎጂካሊ የተነገሩ ነገሮችን እናገኛለን። ምንድናቸው እነርሱ ነገሮች? ለምሳሌ የመጀመሪያውና ብዙ ጊዜ የሚጠቀሰው በብሉይ ኪዳን የነበረው ግዝረት ነው። ግዝረት ምንድን ነው ሲባል ለአብርሃም የተገባለት ኪዳን ነው። ሰዎች መገዘር የጀመሩት ከአብርሃም በኋላ ነው። ለአብርሃም በዘፍጥረት ምዕራፍ 14 ላይ ካልተሳትኩኝ፣ ዘፍጥረት ምዕራፍ 4 ላይ እግዚአብሔር አምላክ ቃል ኪዳንን ይሰጠዋል። ከቁጥር አንድ ጀምሮ ስትመለከቱ እግዚአብሔር ለአብርሃም የገባለትን ኪዳናት የሚያሳይ ነው እና የሚገራርም ኪዳናት ይሰጠዋል። እና ከዛ ውስጥ አንዱ ምንድን ነው? አንተም ከዚህ በኋላ ያሉ ዘሮችህም ሁሉ ይገዘሩ፣ የቁልፈት ስጋቸው ይገዘር፣ ወንዶች ሁሉ የአንተ ልጅ የሆኑ ወንዶች ሁሉ ምን ይበሉ? ይገዘሩ። አይሁዳዊ የሆኑ ሁሉ በስምንት ቀናቸው ሕፃናት ማለት ነው፣ በስምንት ቀናቸው ይገዘሩ። የተገዘሩ ሁሉ የኔ ናቸው፣ የኔ ሕዝብ ናቸው፣ ያልተገዘሩ ግን ይጥፉ፣ የኔ ሰዎችም አይደሉም ሲል እንመለከታለን። ሰው በብሉይ ኪዳን ለምሳሌ የእግዚአብሔር ሕዝብ ተብለው የሚጠሩት የተገዘሩ ብቻ ነበሩ፣ ከአብርሃም በኋላ ያሉት ማለት ነው። ከአብርሃም በኋላ ያሉት የእግዚአብሔር ሕዝብ የሚባሉት እና ማናቸው አልኳችሁ? የተገዘሩት ብቻ ናቸው። ያልተገዘሩ አህዛብ ተብለው ነው የሚጠሩት። አህዛብ ማለት በእግዚአብሔር የማያምን የእግዚአብሔር ህዝብ ያልሆነ ማለት ነው። የእግዚአብሔር ህዝብ ያልሆነ ማለት ነው። ህዝብ ወይንም ደግሞ ህዝበ እስራኤል የተባሉ ደግሞ የሚጠሩት የተገዘሩ ሰዎች ናቸው። ያ ለአብርሃም የተገባውን ኪዳን የሚፈጽሙ ማለት ነው። ግዝረት እንዴት ነው ታዲያ ለአዲስ ኪዳን ጥምቀት ምሳሌው የሚሆነው ሲባል፣ እንዴት ነው የሚሆነው? ልክ በብሉይ ኪዳን የተገዘሩ ሁሉ የእግዚአብሔር ህዝብ እንደሚባሉ ሰዎች የእግዚአብሔር ህዝብ ለመሆንም ግዴታ መገዘር እንደነበራቸው በአዲስ ኪዳንም የተጠመቁ ሁሉ የእግዚአብሔር ህዝብ ይባላሉ። ሰዎች ካልተጠመቁ በቀርም የእግዚአብሔር ህዝብ ወይንም ደግሞ ክርስቲያኖች ተብለው አይጠሩም በአዲስ ኪዳን። ያ የብሉይ ኪዳኑ ራሱ ግዝረት አይሰራም። ይህንን ቅዱስ ጳውሎስ በጣም ብዙ ቦታዎች ላይ ይናገራል። አይሁዳውያንን ወደ አዲስ ኪዳን ከመጡም በኋላ ይህንኑ ነገር እንደ ሃይማኖት ስርዓት ልክ እንደ ብሉይ ኪዳኑ ይፈጽሙ ሲሉ መገዘር አለመገዘር በአዲስ ኪዳን ጥቅም እንደሌለው ይናገራል። በአዲስ ኪዳን በመንፈሳዊ ትርጓሜ ማለት ነው። ለስጋችን ሊጠቅመን ይሆናል፣ ወንዶች ሁሉ እንገዘራለን፣ ነገር ግን ከመንፈሳዊ ህይወት ጋር አሁን አይገናኝም ብሎ በአዲስ ኪዳን ያ የብሉይ ኪዳኑ ግዝረት በአዲስ ኪዳን እንደማይሰራ ነግሮናል። ግን በአዲስ ኪዳን ምን ይሰራል? ጥምቀት። ልክ በብሉይ ኪዳን በእግዚአብሔር ህዝበ እግዚአብሔር የሚባሉት አንደኛ በእግዚአብሔር የሚያምኑ ናቸው። በእግዚአብሔር የማያምን ህዝበ እግዚአብሔር ሊባል አይችልም። ሁለተኛ እነዛ በእግዚአብሔር የሚያምኑ ሁሉ ደግሞ ምን አድርገዋል? ተገዝሯል። የተገዘሩ ሁሉ ናቸው። ስለዚህ በአዲስ ኪዳንስ? በአዲስ ኪዳንም የእግዚአብሔር ህዝብ ክርስቲያኖች፣ ህዝበ እግዚአብሔር እስራኤል ዘነፍስ ተብለን የምንጠራውም ደግሞ አንደኛ ሁላችንም በእግዚአብሔር እናምናለን፣ በጌታ በኢየሱስ ክርስቶስ እናምናለን። ሁለተኛ ደግሞ ሁላችንም ተጠምቀናል ማለት ነው። ተጠምቀናል ልክ ያኔ ሁሉም እንደተገዘሩ
እዚህ ክፍል ላይ ለምሳሌ ሌላም ነገር አስተታችሁ መመልከት ትችላላችሁ። ቀደም እንዳልኳችሁ በብሉይ ኪዳን አንድ ሰው ሕዝበ እግዚአብሔር ለመሆን ግዴታ መገዘር አለበት። ይሄ የእግዚአብሔር የራሱ ትእዛዝ ነው፣ የማንም አይደለም፣ ሰው አይደለም። ይህንን ስርዓት የሰራው ራሱ እግዚአብሔር ለአብርሃም የገባለት ኪዳን። በዚህ ኪዳን ውስጥ እነማንም አሉ? ህፃናትም ጭምራሉ። የስምንት ቀን ህፃናትም ይገዘሩ ነበር። ምን አውቀው እግዚአብሔርን ያምነው ነበረ ወይ? ነው የዛ ህዝብ የአብርሃም ልጆች ናቸው። ስለዚህ የአብርሃም ልጆች በመሆናቸው ብቻ ገና በህፃንነታቸው በስምንት ቀናቸው ይገዘሩ ነበር። ስለዚህ በአዲስ ኪዳንም ስንመጣ ይህንን ታይፖሎጂካል ኤክሳጀሲስ ከጥንት ጀምሮ ታላላቅ አባቶች ቅዱሳን አባቶቻችን ለጥምቀት ምሳሌ እንደሆነ ገልጸው ያስተምራሉ። ቅዱስ ጳውሎስም ቆላሲስ ላይ ስለኛ ሲናገር ማለት ነው ስለኛ ሲናገር በእጅ ባልሆነ መገዘር በክርስቶስ ኢየሱስ በመንፈሳዊ መንገድ እንደተገዘሩ ይናገራል። ጥቅሱን አውጥቼ ላንብብላችሁ። ቆላሲስ ምዕራፍ 2 ከቁጥር 10 ጀምሮ ቆላሲስ ምዕራፍ 2 ከቁጥር 10 እንደዚህ ይላል፣ ለአለቅነትና ለስልጣንም ሁሉ ራስ በሆነ በእርሱ ሆናችሁ ተሞልታችኋል ይልና ቁጥር 11 ላይ ምን ይላል? የስጋንም ሰውነት በመገፈፍ ይላል። የስጋን ሰውነት ምን በማለት በመገፈፍ በክርስቶስ መገረዝ፣ ተመልከቱ፣ በክርስቶስ ምን መገረዝ፣ በእጅ ባልተደረገ መገረዝ ማለትም ልክ የብሉይ ኪዳኑ ባልሆነው ማለት ነው፣ በእጅ ባልተደረገ መገረዝ በእርሱ ሆናችሁ ደግሞ ተገረዛችሁ። ምን ማለት ነው? በአዲስ ኪዳን ክርስቲያኖች ሁላችንም ተገዝረናል ብለን መናገር እንችላለን። ግን ይህንን ስንናገር ግን የምናወራው ስለ ብሉይ ኪዳኑ ግዝረት ግን አይደለም፣ ስለ ብሉይ ኪዳኑ ግዝረት አይደለም። እሱንም ምናልባት ብዙዎቻችን ተገዝረን ይሆናል። ግን አሁን እዚህ ጋር ግን እያወራ ያለው በእጅ የተደረገውን አይደለም፣ በክርስቶስ ኢየሱስ ሆናችሁ። ይሄ ስለ አዲሱ ኪዳን ነው። ምንድን ነው እሱ ሲባል ቀጣዩ ቁጥር ላይ ይናገረዋል። ምን ይላል ቀጣዩ ቁጥር? ቁጥር 12 ላይ ከቁጥር 11 ጀምሮ እንደገና ለንብብላችሁ። የስጋንም ሰውነት በመገፈፍ በክርስቶስ መገረዝ በእጅ ባልተደረገ መገረዝ በእርሱ ሆናችሁ ደግሞ ተገረዛችኋልና። ቁጥር 12 ላይ እዛው ጋር ኢሚዲየትሊ ምን ብሎ ግዝረትን ከምን ጋር ያገናኘዋል መሰላችሁ? በጥምቀትም ከእርሱ ጋር ተቀበራችሁ። በጥምቀት ከእርሱ ጋር ምን አላችሁ? ተቀበራችሁ። በጥምቀትም ደግሞ ከሙታን ባስነሳው በእግዚአብሔር አሰራር በማመናችሁ ከእርሱ ጋር ተነሳችሁ። ከእርሱ ጋር ምን አላችሁ? ተነሳችሁ። እናንተም በበደላችሁና ስጋችሁን ባለመገረዝ ሙታን በሆናችሁ ጊዜ፣ ያኔ ስጋችሁን ባለመገረዝ ሲል አሮጌው ማንነታችንን ነው። ባይዚ አሁን ስለ መንፈሳዊ ግዝረት ሲያወራ ምን እያወራ ነው? አሮጌውን ስጋ፣ የኃጢአትን ስጋ፣ አዳማዊ ማንነት በክርስቶስ ኢየሱስ ሆናችሁ ተገዝራችሁታል። ያ ታድሷል ነው፣ አዲስ ማንነትን ይዛችኋል ነው። ስለዚህ ምን አለ? በእኛ ላይ የነበረውን ምንድን ነው? እናንተም በበደላችሁና ስጋችሁን ባለመገረዝ ሙታን በሆናችሁ ጊዜ ከእርሱ ጋር ሕይወትን ሰጣችሁ፣ በደላችሁንም ሁሉ ይቅር አላችሁ። ሰው ይህ የአዲስ ኪዳኑ መገዘር ስለ ብሉይ ኪዳኑ አይደለም። ሰው የብሉይ ኪዳኑ በግዝረት በስጋ ግዝረት የእግዚአብሔር ሕዝብ መሆን ቀርቷል። አሁን ግን በምን የእግዚአብሔር ሕዝብ እንሆናለን? በጥምቀት። ሰው ይህንን ነገር ቅድም እንዳልኳችሁ በርካታ አባቶቻችን ያስተምራሉ። ልክ በብሉይ ኪዳን የቁልፈት ስጋ እንደሚጣልና አዲስ የሆነ የእግዚአብሔር ህዝብ እንደሚሆኑ በአዲስ ኪዳንም ደግሞ የሚጠመቁ ሰዎች አሮጌው ማንነታቸው ይቀበራል፣ አሮጌው ማንነታቸው ይጣላል፣ አሮጌው ማንነታቸው ከላያችን ላይ ይነሳል። አዲስ የሆነን ማንነት እንይዛለን፣ ክርስቶሳዊ የሆነን ማንነት እንይዛለን። ሰው ግዝረት አንዱ የጥምቀት ታይፖሎጂ ነው ማለት ነው። ሌላኛው ነገር ምንድነው? በብሉይ ኪዳን የምናገኘው ሙሴን ነው። ሙሴን ታስታውሳላችሁ። በዘጸአት ምዕራፍ 14 ላይ ደግሞ የእርሱ ታሪክ ተጽፏል። ዘጸአት ምዕራፍ 14 ላይ ሙሴ ህዝበ እስራኤልን ከግብፅ ባርነት ነፃ ይዞ የወጣበትን ታሪክ ሁላችሁም ታስታውሳላችሁ። ታሪኩ ባጭሩ ምንድን ነው? ወደ ዮሴፍ ዘመን ልመልሳችሁና በዮሴፍ አማካኝነት ዮሴፍ ተሽጦ ወደ ግብፅ ሄደ። ከዛ እዛ ሄዶ ነገሰ። ከዛ ቤተሰቦቹን ወደ ግብፅ ጠራቸው። እዛ ረዥም ዘመን እዛ እየበዙ መጡ። ከዛ በኋላ እግዚአብሔርንም ዮሴፍንም የማያውቅ ንጉሥ ተነሳ። ከዛ እጅግ በጣም ይጨቁናቸው ጀመረ። ማንን? እስራኤላውያንን፣ የእግዚአብሔርን ህዝብ ወደዛ የሄዱትን ያኔ። ከዛ በኋላ ሙሴ ማን ነው? እግዚአብሔር ሙሴን አንስቶ ከዛ የግብፅ ባርነት ከዛ የግብፅ ተገዥነት ነፃ እንዲያወጣቸው ሙሴ ይላክ። ሙሴ ህዝበ እስራኤልን ይዞ ብዙ ነገር ከፈርዖን ጋር ይፈጠራል። ከዛም በስተመጨረሻ
የነርሱና የፈርዖን ግብግብ መጨረሻና መደምደሚያ የሚሆነው ምንድን ነው? የኤርትራ ባህር ነበር። ካስታወሳችሁ ዘጸአት ምዕራፍ 14 ላይ ሙሴ የተናገረው በጣም የሚገራርም ንግግር አለ። ልክ ወደ ባህሩ ጋር ሲደርሱ ማለት ነው፣ ወደ እግዚአብሔር ይጸልያል። ከዛ ወጣን እዚህ ልተወን ነው ወይ ብሎ ወደ እግዚአብሔር ይጸልይና ከዛ ዘወር ብሎ ህዝቡን ደግሞ ሲያረጋጋ ትመለከታላችሁ። እናንተ ዝም በሉ፣ እግዚአብሔር ይሰራል። ዛሬ የምታያቸውን የፈርዖንና የፈርዖንን ሰራዊት ከዚህ በኋላ ለዘለዓለም አትመለከቷቸውም፣ አታያቸውም። በዚህ ውስጥ ለዘላለም ሞተው ይቀራሉ ይላል። ከዛ በኋላ እግዚአብሔር ለምን ትጮህብኛለህ? ሙሴ ሆይ ለምን ትጮህብኛለህ? በትረን አንሳ፣ ውሃውን ምታ፣ ውሃው ይከፈላል፣ እናንተ እለፉ ይላል። ህዝበ እስራኤል ያለፋሉ በዛ ባህር። ታሪኩን ስለምታውቁት ነው አጠር አጠር የማደርገው። ያ ባህር ይከፈላል፣ ህዝበ እስራኤል ያልፋሉ። ከዛ የፈርዖንና የፈርዖን ሰራዊትም ደግሞ እነርሱ ሊይዙ በዛ ሲገቡ ይጠፋሉ ማለት ነው። አሁን እንደ ታሪክ እንትን ስትሉት አሁን ፈርዖንና ሰራዊቱ ድፍረታቸው ራሱ ይገርማል። ማለት የቆመ ውሃን እያዩ ውሃን ያቆመ አምላክ እንዳላቸው እንኳን ተረድተው ወደኋላ ለመሸሽ አልሞከሩም። በጣም ደፋር ናቸው። በጣም በጣም ደፋር ናቸው። ውሃን አስቡት፣ ባህርን፣ ባህረ ኤርትራን እንደ ግድግዳ አቁሙት። መቆሙ ራሱ አልገረማቸውም። በቃ ደንግጠው እንደው ቆም ብለው እንደዚህ አይነት አምላክማ ካላቸው አንችላቸውም ብለው ወደኋላ አላፈገፈጉም። አሁንም በዛው በተከፈተው እነርሱ ሊይዙ ይሮጥ፣ ነገር ግን ያ ውሃ ከደናቸው፣ እነርሱንም አጠፋቸው። እነርሱን ምን አላቸው? አጠፋቸው። ታዲያ ይህ ከጥምቀት ጋር ምን አገናኝ? እኛ አይደለንም ያገናኘ ነው፣ ቅዱስ ጳውሎስ አገናኘው። አንደኛ ቆሮንቶስ ምዕራፍ 10 ላይ ሁላችሁም ጥቅሱን ታፍታላችሁ። እንደዚህ ይላል፣ አንደኛ ቆሮንቶስ ምዕራፍ 10 ላይ ላንብብላችሁ ከቁጥር 1 ጀምሮ። አንደኛ ቆሮንቶስ ምዕራፍ 10 ከቁጥር 1 ጀምሮ እንደዚህ ይላል፣ ወንድሞች ሆይ ይህንን ታውቁ ዘንድ እወዳለሁ። ይህንን ታውቁ ዘንድ ምን እላለሁ? እወዳለሁ። አባቶቻችን ሁሉ ከደመና በታች ነበሩ፣ ሁሉም በባህር መካከል ተሻገሩ። በባህር መካከል ምን አሉ? ተሻገሩ። ሁሉም ሙሴን ይተባበሩ ዘንድ በደመናና በባህር ተጠመቁ። ቆይ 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 አንዴ፣ በደመናና በባህር ተጠመቁ? የምን ጥምቀት? በሙሴ ታይም ጥምቀት ነበር እንዴ? ቅዱስ ጳውሎስ ምን እያለ ነው? ተጠመቁ እያለን ነው። ሁሉም ህዝበ እስራኤላውያን ሙሴን ይተባበሩ ዘንድ በደመናና በባህር ተጠመቁ። የምን ጥምቀት? በሙሴ ታይም ጥምቀት አለ? ሙሴ ለመጠመቅ ብለው ነው በዛ ባህር ያለፈው? ምን አገናኙ ከጥምቀት ጋር? ቅዱስ ጳውሎስን እንጠይቀው። ቅዱስ ጳውሎስን ያገናኘው አገናኘው ቅዱስ ጳውሎስ እንዴት ተገናኘ? ክፍሉን ላንብብላችሁና ከዚህ የተወሰኑ ነገሮችን እላችኋለሁ። ሁሉም ሙሴን ይተባበሩ ዘንድ በደመናና በባህር ተጠመቁ። ሁሉም ያንን መንፈሳዊ መብል በሉ፣ ሁሉም ያንን መንፈሳዊ መጠጥ ጠጡ፣ ይከተላቸው ከነበረውም ከመንፈሳዊ አለት ጠጥተዋልና፣ ያም አለት ክርስቶስ ነበረ እያለ ይቀጥላል። አሁን ይከተላቸው ከነበረው አለት ጠጡ ይላል። ያም አለት ደግሞ ክርስቶስ ነበር ይላል። ተመልከቱ፣ ውሃን ይሰጣቸው የነበረው አለት ክርስቶስ ኢየሱስ ነበረ። እንዴት ነው የሚያገናኘው ቅዱስ ጳውሎስ? በብሉይ ኪዳን የተፈጠሩትን ነገሮች በሰዓቱ እኮ የነበሩ ህዝቦች ራሱ ይህን ነገር አያውቁም። አሁን ይህ ውሃ ፈልቆ የምጠጡት አለት የክርስቶስ ምሳሌ ነው ቢባል በሰዓቱ አያውቁም ነበር። በባህር መሻገራቸው የጥምቀት ምሳሌ እንደነበረ በሰዓቱ የነበሩ ህዝቦች አያውቁም። ግን በአዲስ ኪዳን ግን ላለ ነው እንደዚህ ብሎ ነገረን። ከዛ ዝቅ እያላችሁ ስታነቡት ማለት ነው፣ ነገር ግን በዛ ባህር የተሻገሩት ሁሉ ወደ ተገባላቸው ኪዳን አልደረሱም። ስለዚህ ለእናንተም ይህ ምሳሌ ሆኗችኋል እያለ ወደ አዲስ ኪዳን ያመጣዋል። ስለዚህ እናንተም ደግሞ እንደዚህ እንደነርሱ እንዲህ እንዳታደርጉ፣ እናንተም ደግሞ ልክ እነርሱ እንደዚህ እንዳደረጉት እንዳታደርጉ እያለ ይዘረዝራል። ሰው ቅዱስ ጳውሎስ ይህንን የብሉይ ኪዳኑ ታሪክ ከእኛ ከአዲስ ኪዳን ክርስቲያኖች ጋር ነው አገናኝቶ እየተናገረ ያለው ማለት ነው። ሰው ምን እናነሳለን ሲባል በብሉይ ኪዳን ሙሴና ህዝበ እስራኤል በዛ ባህር ሲሻገሩ ወይንም ደግሞ ቅዱስ ጳውሎስ እንዳለው ሲጠመቁ ባርነታቸው ለዘለዓለም በዛ ውሃ ውስጥ ተቀበረ። የቀደመ ማንነታቸው ቀረ። አዲሱን መንገድ፣ አዲሱን ጉዞ ወደ ተገባላቸው ኪዳን መጓዝ ጀመሩ። ታዲያ ይህ ታዲያ እንዴት ነው ማይገናኙ ከጥምቀት ጋር? ጥምቀት ምንድን ነው? ቅድም ናቲ ሲያብራራልን ነበር። ጥምቀት ምንድን ነው የሚያስገኘው? አሮጌው ማንነታችንን ቀብረን ልክ ያ አሮጌው ማንነታቸው አሮጌው ባርነታቸው በዛ ባህር ውስጥ እንደተቀበረ እኛም በጥምቀት አሮጌው ማንነታችንን ቀብረን ከባርነት ነፃ እንወጣለን። እንዲሁም ደግሞ አዲሱን ክርስቲያናዊ ህይወት እንጀምራለን። ልክ ሮሜ ምዕራፍ 6 ቁጥር 4 ላይ የሚለውን ታስታውሳላችሁ። በአዲስ ህይወት እንድንመላለስ
ከክርስቶስ ኢየሱስ ጋር ተጠመቅን በጥምቀት ተቀበርን ብሎ ይናገራል። በአዲስ ሕይወት ምን እንድንመላለስ ተጠመቅን። ሶ በአዲስ ሕይወት መመላለስ የምንጀምረው መቼ ነው? ስንጠመቅ፣ በክርስቶስ ኢየሱስ አምነን ስንጠመቅ። ስለዚህ እኛ የተጠመቅንም ሁላችንም አዲሱን ሕይወት እንጀምራለን። ወደ ተገባልን የኪዳን ሀገር ወደ ቅድስቷ ሰማያዊቷ ኢየሩሳሌም የምንጓዝ ክርስቲያኖች ሁሉ ጅማሬያችን የት ነው? ጥምቀት ነው ማለት ነው። የጉዟችን ጅማሬ ጥምቀት ነው ማለት ነው። ሰው ይህ ታይፖሎጂካሊ የጥምቀት ምሳሌ እንደሆነ ይኸው ራሱ ቅዱስ ጳውሎስም ነግሮናል። እንዲሁም ደግሞ በጣም በርካታ የጥንት አባቶችም ይህንኑ አስተምረዋል ማለት ነው። ሰው ሌላኛው ሁለተኛው ምሳሌ ምንድን ነው አልኳችሁ? ሙሴ በኤርትራ ባህር መጠመቁ መሻገሩ። በብሉይ ኪዳን ስናወራ መሻገሩ፣ በአዲስ ኪዳን ስናወራ በቅዱስ ጳውሎስ አገላለጽ ስናወራ መጠመቁ። ሌላው በብሉይ ኪዳን የምናገኘው ስለ ጥምቀት የተነገረ ምንድን ነው? ኖህን ታስታውሳላችሁ? የኖህም ከጥምቀት ጋር ይገናኛል። ኖህን ደግሞ ታሪኩን ካስታወሳችሁ ዘፍጥረት ላይ እግዚአብሔር አምላክ የሰው ልጆች እጅግ በጣም ይበድላሉ። እግዚአብሔር አምላክ ኖህን መርከብ እንዲሰራ ያዟል። ከዛ ኖህ መርከብን ያዘጋጀ፣ ከዛ ከእርሱ ጋር ባለቤቱንና ሶስቱ ልጆቹን እንዲሁም ደግሞ የሶስቱ ልጆቹን ሚስት አንድ ላይ ስምንት ነፍስ ሆነው ወደ መርከብ ይገባሉ። ብዙ ነፍሳትንም ይጨምራሉ። ከዛ በኋላ የጥፋት ውሃ ይመጣል። ምድርን ሁሉ ያጥባታል። ያ የጥፋት ውሃ ምድርን ሁሉ ያጠፋቸዋል። እነርሱን ግን በዛ መርከብ ውስጥ ግን ያሉትን ሁሉ ከፍ አድርጎ ያድናቸዋል። ይህስ ከጥምቀት ጋር ምን አገናኘው? አሁንም እኛ ሳንሆን ቅዱስ ጴጥሮስ ይህንን ከጥምቀት ጋር አገናኘው። አንደኛ ጴጥሮስ ምዕራፍ 3 ቁጥር 21 ላይ እናንብበው። አንደኛ ጴጥሮስ ምዕራፍ 3 ላይ እንደዚህ የሚል ቃል ታገኛላችሁ። አንደኛ ጴጥሮስ ምዕራፍ 3 ቁጥር 20 እንደዚህ ይላል፣ ጥቂቶች ማለትም ስምንት ነፍስ በውሃ የዳኑበት በምን የዳኑበት በውሃ የዳኑበት መርከብ ሲዘጋጅ በውሃ ድነዋል። አዎ ድነዋል። እንዴት? በመርከብ ውስጥ ሆነው ያ ውሃ ወደ ላይ አንሳፏቸው። ያ ውሃ ወደ ላይ ስላንሳፈፋቸው ነው እና የዳኑት ማለት ነው። በውሃ የዳኑበት መርከብ ሲዘጋጅ የእግዚአብሔር ትዕግስት በኖ ዘመን በቆየ ጊዜ ቀድሞ አልታዘዙም ነበር ይልና ቁጥር አንድ ላይ ያንን ውሃ ወደ አዲስ ኪዳን ሲያመጣው ምን ይሏል? ይህም ውሃ ማለትም ጥምቀት ምሳሌው ሆኖ ለየትኛው? ያ የኖህ ውሃ ማለት ነው። ምሳሌው ሆኖ አሁን ያድነናል። ምን ይለናል? ያድነናል። ምን? ጥምቀት። የምን ምሳሌ ሆኑ? የኖህ ውሃ ምሳሌ ሆኑ። የኖህ ውሃ እነሱን አንሳፎ ወደ ላይ አድርጎ እንዳዳናቸው በመርከብ ውስጥ፣ በአዲስ ኪዳንም ደግሞ በቤተ ክርስቲያን ውስጥ እኛን እግዚአብሔር አምላክ በጥምቀት የቤተ ክርስቲያን አካል አድርጎን ያድነናል። ሰው ይህም ታይፖሎጂካል ኤክሰጀሲስ ቅዱስ ጴጥሮስ ሐዋርያው ቅዱስ ጴጥሮስም ተናግሮታል። ከጥንት ጀምሮም አባቶች ሁሉም ደግሞ የኖህ ዘመን ውሃ የጥምቀት ምሳሌ እንደሆነ አስረድተዋል። በዛ ዘመን በዛ ውሃ አማካኝነት በዛ መርከብ ውስጥ ያሉት ነፍሳት ተርፈዋል፣ ሌላው ዓለም ግን ጠፍቶበታል። ስለዚህ በአዲስ ኪዳንም ደግሞ በቤተ ክርስቲያን ውስጥ ያለን የተጠመቀን ሁላችን እንድናለን። ከቤተ ክርስቲያን ውጭ ያሉ ከዛች መርከብ ውጭ ያሉ ሁሉ እንዳልዳኑ ግን ያ ውሃ ቢኖር ሌላ ቦታ ላይም እኮ ምናልባት አለ እኮ የሚከወን አሁን ጥምቀት ብለው ሌላ ቦታ የሚከውኑት አለ አይደለ? ያ ውሃ እዛች መርከብ ጋር ብቻ አይደለም ያለው፣ ሌላም ስፍራ ነበረ፣ ግን አጥፍቷቸዋል እንጂ አላዳናቸውም። በመርከብ ውስጥ ብቻ ነው ያሉትን ነው ያ ውሃ ያዳናቸው። ስለዚህ ሌሎች ስፍራዎች ላይ ጥምቀት ተብለው የሚደረጉ ነገሮች በፍጹም የሚያድኑ አይደሉም ማለት ነው። እሺ፣ ሌላስ? በቃ አለቀ ስለ ጥምቀት ነው። ሌላኛው ስለ ጥምቀት የምናገኘው ታይፖሎጂካል ኤክሰጀሲስ በብሉይ ኪዳን ላይ በነገስት ላይ የምናገኘው ነው። ሁለተኛ ነገስት ምዕራፍ 5 ላይ አንድ ታሪክ አለ። እዚህ ክፍል ላይ እንደውም ቆም ብለን ትንሽ እናወራለን። ሁለተኛ ነገስት ምዕራፍ 5 ላውጣላችሁ፣ በደንብ አድርጋችሁ ተከታተሉ። እሺ፣ የእግዚአብሔርን ቃል መጽሐፍ ቅዱስን ጥቅሱን እየያዛችሁ እናንተም ደግሞ ቼክ አድርጉት እየሄዳችሁ ማለት ነው። ሁለተኛ ሳሙኤል ላይ ያወጣል። ሁለተኛ ነገስት ብያችሁ፣ ሁለተኛ ነገስት ምዕራፍ 5 ከቁጥር 8 ጀምሮ አንድ ታሪክ አለ። ምን? የንዕማን ታሪክ። ንዕማንን ታስታውሳላችሁ? አሁን እናስታውሳለን። ማን ነው እርሱ? አንድ ንጉስ። ምን ሆኖ? ለምጻም ሆኖ። ከዛስ? የሚያድነውን ሰው ይፈልግ ነበረ። ወደ ኤልሳ ጠቆሙት። ከዛ በኋላ ወደ ኤልሳ ሰዎችን ላከ። እስኪ እናንብበው። ለምን እኔ እነግራችኋለሁ። ሁለተኛ ነገስት ምዕራፍ 5 ከቁጥር 8 ጀምሮ እንደዚህ ይላል።
የእግዚአብሔርም ሰው ኤልሳ የእስራኤልን ንጉሥ ልብሱን እንደቀደደ በሰማ ጊዜ ልብስህን ለምን ትቀዳለህ? ወደ እኔ ይምጣ፣ በእስራኤልም ዘንድ ነቢይ እንዳለ ያውቃል ብሎ ወደ ንጉሱ ላከ። ንዕማንም በፈረሱና በሰረገላው መጣ፣ በኤልሳም ቤት ደጃፍ ውጪ ቆመ። ንዕማን መጣ፣ በፈረሱና በሰረገላው ሆኑ። ከዛስ? በኤልሳ ቤት ደጃፍ ውጪ ቆመ። ኤልሳም ሂድ፣ በዮርዳኖስ ሰባት ጊዜ ታጠብ፣ ስጋህም ይፈወሳል። ስጋ ምን ይላል? ይፈወሳል። አንተም ንጹህ ትሆናለህ። በደንብ አድርጋችሁ አስተውል። ንጹህ ትሆናለህ ብሎ ወደ እርሱ መልእክተኛ ላከ። ንዕማን ግን ተቆጥቶ ሄደ፣ እንዲህም አለ፦ እነሆ ወደ እኔ የሚመጣ ቆሞም የአምላኩን የእግዚአብሔርን ስም የሚጠራ የለምጹንም ስፍራ በእጁ ዳሶ የሚፈውሰኝ መስሎኝ ነበረ። የደማስቆ ወንዞች አባናና ፋርፋ ከእስራኤል ውኆች ሁሉ አይሻሉምን? በእነርሱ ውስጥ መታጠብና መንጻት አይቻለኝም? ምን ኖሯልን? ዘወርም ብሎ ተቆጥቶ ሄደ ይላል። ከዛስ? ባሪያዎቹም ቀርበው አባቱ ተሚታር አባቱ ባሪያዎቹ ቀርበው አባቱ ሆይ ነቢዩ ታላቅ ነገርስ እንኳ ቢነግር ኖሮ ባደረግከው ነበር፣ ይልቁንስ ታጠብና ንጹሁን ቢልህ እንዴት ነዋ ብለው ተናገሩት። አቤት ቅላጼ! ቁጥር 14 ወረደም፣ የእግዚአብሔርም ሰው እንደተናገረው በዮርዳኖስ ሰባት ጊዜ ብቅ ጥልቅ አለ። ስጋውም እንደገና እንደ ትንሽ ሕፃን እንደ ትንሽ ብላቴና ስጋ ሆኖ ተመለሰ፣ ንጹህም ሆነ ይላል። ምን ሆነ? ንጹህ ሆነ። ይህ ለጥምቀት ምሳሌው እንደሆነ ትልልቅ የቤተክርስቲያን አባቶቻችን ከጥንት ጀምሮ አስተምረዋል። እንዴት? ልክ እንደምታውቁት ለምጽ የኃጢአት ምልክት ነው፣ በብሉይ ኪዳን ማለት ነው። ሰዎች እጅግ በጣም ኃጢአትን ሲሰሩ ምንድን ነው ይሄ የእንስሳት መስዋዕትን ካላቀረቡ ምን ካላሉ ለምጽ ይወጣባቸዋል እላያቸው ላይ ማለት ነው። ሰው የኃጢአት ምልክት ነው ባጭሩ። ሰው ያንን ለምጹን በምን አነጻው? እግዚአብሔር በኤልሳ አማካኝነት በዮርዳኖስ ውሃ ሰባት ጊዜ ብቅ ጥልቅ ሲል ለምጹ ጠፋ። እንደ ልጅ ዳግመኛም እንደ ልጅ መልኩ እንደ ልጅ ሆነ ይላል። እንደ ትንሽ ልጅ እንደ ትንሽ ብላቴና ሆነ፣ ንጹህም ሆነ ይላል። ምን ሆነ? ንጹህም ሆነ። ጥምቀት ይህንን ያስደርጋል ብለን እናምናለን። በአዲስ ኪዳን እኛም ጥምቀት የኃጢአታችንን ማንነት ገፎ አዲስ ሰው ንጹህ ሰው ያደርገናል፣ የኃጢአትን ስርየት አስገኝቶ ንጹህ ሰው ያደርገናል የምንለው ለዚህ ነው። በብሉይ ኪዳን ላይ ይህ ተነግሮናል፣ ስለ አዲስ ኪዳኑ ጥምቀት ማለት ነው። የአዲስ ኪዳኑ ጥምቀት ምን እንደሚያደርግ ነገር ግን ሌላ አንድ ነገር አስተውሉ። ንዕማን ምን ብሎ ነበር? በዚህ ውሃ ብቅ ጥልቅ በል ሲባል እንዴት በውሃ ውስጥ ብቅ ጥልቅ በል ይለኛል? መቶ እንደው ዳሶ ይፈውሰኛል ብዬ ሳስብ፣ መቶ እንደው ዳሶ ያድንኛል ብዬ ሳስብ ውሃ ውስጥ ብቅ ጥልቅ በል እንዴት ይለኛል? እኔ በሀገሬ ትልልቅ ሐይቆች ትልልቅ ወንዞች የሉም? እዛ አልታጠብ ነበርን? እነሱ ቢያነጹ ይኖሩማ እዛ አልታጠብ ነበርን አለ። ልክ በዚህ ዘመንም ሰዎች ጥምቀት የኃጢአትን ስርየት ያሰጣል ሲባል ውሃ እንዴት ያነጻናል እንደሚሉት ማለት ነው። የችትዎ እንዴት ያነጻ እንዴት ያድነናል እንደሚሉት ማለት ነው። ከዛስ ባሪያዎቹ ምን አሉ? ኤልሳ እንደው የእግዚአብሔር ሰው ነቢዩ ታላቅ ነገርስ ብሎ ቢሆን ታደርጉ የለምን? ይህንን ነገር ለምን አታድርግም? አድርግ። ጌታ ኢየሱስ ክርስቶስ እንድን ዘንድ ሁላችን መዳን እንኖር ዘንድ የኃጢአትን ስርየት እናገኝ ዘንድ እጅግ ከባድ ነገር ቢያዘን ኖሮ አናረግም? እንዲህ እናረጋለን። እንዴት ነው የማናረገው? የኃጢአት ስርየት የእግዚአብሔርን መንግስት ለመውረስ እኮ ነው። የኃጢአትን ስርየት ለማግኘት እኮ ነው። ከባድ ነገር እንኳን ነግሮንስ ቢሆን እናደርገው ነበር። ጌታ ኢየሱስ ክርስቶስ ግን በውሃ ተጠምቃችሁ የኃጢአትን ስርየት አገኙ ስላለ ቀለለባቸው። ብዙዎች ቀለለባቸው፣ የጌታ ንግግር ማለት ነው። ለምን አላከበደውም ነው የሚመስለው። በውሃ እንድንጠመቅና አዲስ ህይወትን እንድናገኝ የኃጢአትን ስርየት እንድናገኝ ጌታ ኢየሱስ ክርስቶስ አስተማረ። ብዙዎች ግን ይቀለለባቸው፣ ልክ ንዕማን እንደቀለለበት ማለት ነው። እንዲህ ውሃ እንዴት እኔ ጋር ራሱ ውሃ አለ አይደል እንዴ እንደሚለው ልክ እነዚህም ሰዎች ውሃ እንዴት ያድናል እንዲህ ይችቱ እንትን ይህንን የምንሰራበት አይደለም እንጂ እነሱ የሚጠቀሙትን ቃላት ላለመግለጽ ነው። ብዙዎቻችሁ ሰምታችሁ ታውቃላችሁ። ይህን የምጠቀምበት ውሃ እንዴት ሊያድን ይችላል ይላሉ፣ ልክ ንዕማን እንዳለው ማለት ነው። ነገር ግን ከታዘዝክ ታደርጋለህ። በቃ ኤልሳ እግዚአብሔር አምላክ በኤልሳ አማካኝነት አዞታል፣ በዮርዳኖስ ውሃ እንዲጠመቅ። ማን? ንዕማን። የታዘዝከውን አድርግ። ውሃው እንዴት ያነጻል? እሱን እዛው ስትነጻ ታየዋለህ። ጌታ ኢየሱስ እኮ ነው ያንን የሚሰራው።
የዮርዳኖስ ውሃ እኮ በራሱ ኃይል ኖሮት አይደለም ንዕማንን ያነጻው፣ በዛ ውሃ አማካኝነት ንዕማንን ንጹህ ሰው ያደረገው እንደ ሕፃን ልጅ ያደረገው እግዚአብሔር ነው። በዚህም ጥምቀት ሰዎችን ኃጢአታቸውን ገፎ ንጹህ ሰው እንደ አዲስ ልክ እንደ ሕፃን እንደ ትንሽ ልጅ ሆነ ነው የሚለው። እኛም በጥምቀት የኃጢአት ሰውነታችን የኃጢአት ስጋችን ተሽሮ እንደ ሕፃን አዲስ ሰው እንሆናለን የምንልበት ምክንያት ይህ ነው። ሰው ታናሽ ነገርን ስለታዘዝን አናቃልለውም፣ ልክ እንደ ንዕማን ማለት ነው። ይበቃናል መሰለኝ። ብዙ በጣም ስለ ጥምቀት በጣም ብዙ አሉ ማለት ነው። በቃ ስለዚህ አንድ የመጨረሻ ብቻ ልጥቀስላችሁ እና በጣም በብዙ መልኩ በብሉይ ኪዳን ስለተገለጸ ማለት ነው። የመጨረሻ ብቻ ሕዝቅኤል ምዕራፍ 36 ላይ ያለውን ብዙዎቻችሁ ታውቁታላችሁ። ሕዝቅኤል ምዕራፍ 36 ቁጥር 5 ላይ ያለውን ቃል አንብቤ ከእሱ ጋር የተያዘ ነገር ብያችሁ ጨርሰዋሉ። ምን የሚል ቃል አለ? እስኪ ሕዝቅኤል ምዕራፍ 36 ላውጣላችሁ። ትንቢተ ሕዝቅኤል ምዕራፍ 36 ከቁጥር 24 ጀምሮ እንደዚህ ይላል። ሕዝቅኤል ምዕራፍ 36 ከቁጥር 24 ጀምሮ እንደዚህ ይላል። ከአሕዛብም መካከል አወጣችኋለሁ፣ ከየአገሩም ሁሉ እሰበስባችኋለሁ፣ ወደ ገዛ ምድራችሁም አመጣችኋለሁ። እነማንም? የእግዚአብሔርን ሕዝብ ሕዝበ እግዚአብሔርን ወደ አንድ አደርጋችኋለሁ፣ እሰበስባችኋለሁ፣ ከአሕዛብነት አወጣችኋለሁ። ምን አለ? ከአሕዛብነት ከአሕዛብም መካከል አወጣችኋለሁ። ቁጥር 25 ላይ ምን ይላል? ጥሩ ውሃንም እረጭባችኋለሁ፣ እናንተም ትጠራላችሁ፣ ከርኩሰታችሁም ሁሉ ከጣዖቶቻችሁም ሁሉ አጠራችኋለሁ። አዲስም ልብ እሰጣችኋለሁ፣ አዲስም መንፈስ በውስጣችሁ አኖራለሁ። የድንጋዩንም ልብ ከስጋችሁ አወጣለሁ፣ የስጋንም ልብ እሰጣችኋለሁ፣ መንፈሴንም በውስጣችሁ አኖራለሁ። በትእዛዜም አስሄዳችኋለሁ፣ ፍርዴንም ትጠብቃላችሁ፣ ታደርጉትም አላችሁ። ይህ ቃል ለእኛ ለአዲስ ኪዳኖች እግዚአብሔር አምላክ አስቀድሞ የሕዝቡ ለሆኑት የተናገረው ነው ብለን እናምናለን። እግዚአብሔር ምን አለ? ጥሩ ውሃን እረጭባችኋለሁኝ፣ እናንተን ትጠራላችሁ፣ ከርኩሰትና ከኃጢአታችሁም አጠራችኋለሁኛል። ሰው እኛም ስለ ጥምቀት ስናወራ ስለዚህ ውሃ ነው የምናወራው፣ ስለሚያነጻው ውሃ፣ ስለሚያነጻው እግዚአብሔር ውሃ። እዚህ ክፍል ምንድን ነው የሚለው? ጥሩ ውሃን እረጭባችኋለሁ፣ ከኃጢአታችሁ ምን እላችኋለሁ? አነጻችኋለሁኝ፣ አጠራችኋለሁኝ። ሰው የሚያጠራን ማን ነው? በዛ ውሃ አማካኝነት እግዚአብሔር አምላክ በጥምቀት አማካኝነት የኃጢአትን ስርየት የሚሰጠን እግዚአብሔር ነው። የጥምቀትን ስርየት የሚያሰጠን ማን ነው? እግዚአብሔር ነው። ሰው ይህም የትንቢተ ሕዝቅኤል ክፍል ከጥንትም ጀምሮ በአባቶች ታይፖሎጂካል ኤክሰጀሲስ ሆኖ ለአዲስ ኪዳኑ ጥምቀት ይሰጣል እና ሌላም እጅግ በጣም በርካታ አሉ ስለ ጥምቀት በብሉይ ኪዳን የተነገሩ። ለጊዜው ግን ይቺ ትበቃለች። በጣም አረዘምኩኝ፣ ይቅርታ። ሰው ቀጣይ የሚሆነው ምንድን ነው? ቀጣዩን የሚረከበን እስኪ ቆይ ሌላችሁ ጥምቀት በአዲስ ኪዳን ነው። አሁን ያየነው በብሉይ ኪዳን አረ ጥምቀትን ሰው ጥምቀት በብሉይ ኪዳን ታይፖሎጂካሊ በምን መልኩ እንደተገለጸ ጥላ በሆነው የአዲስ ኪዳን አካል የጥምቀት ጥላ በሆነው በብሉይ ኪዳን ውስጥ ነው ያየነው። አሁን ደግሞ በአዲስ ኪዳንስ ጥምቀት በምን መልኩ ተገልጿል የሚለውን ወንድማችን ኢዮብ ዘሚካኤል ያብራራልናል። ወደ እርሱ እንሸጋገራለን። ይበቃናል። ያሰማልን ሰዎች እግዚአብሔር ይስጥልን። አቡ ሁላችሁንም ቃሎት ያሰማልን። በደንብ ተብራርቷል። እውነት ለመናገር በአዲስ ኪዳን የአዲስ ኪዳን ጥቅሶች ሁሉም ተነስተዋል ማለት ይቻላል፣ አብዛኞቹ ማለት ነው። ሞኬም ቅድም አነስቷል፣ ናትሻ። ስለዚህ እኔ ጥቅሶቹን ማስታወስ ብቻና ሁለት ጥቅስ ለግሩሜ ይሰጣለሁ ማለት ነው። ግሩሜ ቢያብራራቸው ከዛ እኔ ሌሎቹን ዝም ብዬ ጠቀስ ጠቀስ አደርግላችኋለሁ። ግሩሜ አለ አይደል? ግሩሜ አለ አለ ሁኔታ። እሺ ግሩሜ፣ ዮሐንስ ወንጌል ምዕራፍ 3 ከቁጥር 5 ያለውን እና ማርቆስ 16ን ላንተ ሰጣለሁኝ። ከዛ ግሩሜ ያብራራልናል። ሌላው ሮሜ ምዕራፍ 6 ነው። ሮሜ ምዕራፍ 6 እንዲሁ ጥቅሶቹን ብቻ ነው እሺ ማስታወሳችሁ፣ ቅድም ናትሻ በደንብ ስለሄደበት ማለት ነው። ጥቅሶቹን ግን ያዙ። ሮሜ ምዕራፍ 6 ቅዱስ ጳውሎስ ስለ ጥምቀት በደንብ አድርጎ ያብራራበት የጥምቀት ቴዎሎጂ የተብራራበት ክፍል ነው። በነገራችን ላይ በደንብ ነው የሚያሳየው እና ሰዎች ካለመረዳት ሲስቱ እናያለን። ስለዚህ እሱን መረዳት ያስፈልጋችኋል ብለን ልንነግራቸው እንወዳለን ማለት ነው። ሌላው
አንደኛ ቆሮንቶስ ቀደም አቡ ያነሳልን ነው ለጥምቀት ምሳሌ ሆኖ እስራኤላውያን በደመናና በባህር ተጠመቁ ብሎ እንደዚሁ የጥምቀትን ቴዎሎጂ ከብሉይ ጋር አስተሳስሮ ይነግረናል ምሳሌውን አሳይቶ ማለት ነው። ሌላው ገላትያ ምዕራፍ 3 ነው። ገላትያ ምዕራፍ 3 ቁጥር 27 ላይ ጥምቀት ክርስቶስን መልበስ እንደሆነ ተናግሯል። ሌላው ደግሞ አንደኛ ጴጥሮስ ምዕራፍ 3 ቁጥር 21 ላይ የሙሃ ማለት ጥምቀት ምሳሌ ሆኖ አሁን ያድናል ብሎ ቃል በቃል ጥምቀት ያድናል ብሎ ይናገራል። ቀጥሎ ምንድነው የሚያነሳው? ጥምቀት ያድናል የሙሃ ማለት ጥምቀት ምሳሌ ሆኖ አሁን ያድናል ካለ በኋላ የሰውነት ድፍ ማስወገድ አይደለም ይላል። የሰውነት ድፍ ማስወገድ አይደለም፣ ምክንያቱም ቀደም ዲያቆን ካስተዋወሳችሁ ጥምቀት ምስጢራዊ ፍቺ አለው። ምስጢረ ጥምቀት ስንል በሚታየው ጥምቀት የማይታየውን የእግዚአብሔርን ጸጋ ምንቀበልበት በመሆኑ ጥምቀትን ልክ ሻወር እንደመወሰድ አድርገን ልንፈታው አንችልም። ከዛ ምን አለ? ለእግዚአብሔር የበጎ ሕሊና ልመና ነው እንጂ ይህም በኢየሱስ ክርስቶስ ትንሳኤ ነው ብሎ ይናገራል። ሌላው ቅድም ናትሻን ስቶታል ቲቶ ላይ ቲቶ ምዕራፍ 3 ቁጥር 5 ላይ እንደ ምሕረቱ መጠን ለአዲስ ልደት በሚሆን መታጠብና በመንፈስ ቅዱስ በመታደስ አዳነን እንጂ እኛ ስላደረግነው በጽድቅ ስለነበረን ሥራ አይደለም ይላል። ስለዚህ የዳንበትን ነገር ያብራራል። ኢኒሻል ሳልቬሽን የሚገኘው እንዲህ ነው። እንዴት? ከክርስቶስ ሞትና ትንሣኤ ጋር አንድ በመሆን ለአዲስ ልደት በሚሆን መታጠብ ከዮሐንስ ወንጌል 3 ጋር ይገናኛል። ሌላው የጳውሎስን የመዳን መንገድ ብቻ ላንብብና ልጨርስ ማለት ነው። ብዙ ስለተነሳ ነገር ቢበዛ እንትን ስለማይሆን ያለውን የሰማነውን በየልቦናችን እንዲያሳድርልን አላበዛም። እንደዚህ ይላል ከቁጥር 10 ጀምሮ የሐዋርያ ሥራ ምዕራፍ 22 በምድ እንዲህ ይላል። ሲሄድም ወደ ደማስቆ በቀረብኩ ጊዜ ቀትር ሲሆን ድንገት ከሰማይ ታላቅ ብርሃን በዙሪያ አንጸባረቀ። በምድርም ላይ ወድቄ ሳውል ሳውል ስለምን ታሳድደኛለህ የሚለኝን ድምፅ ሰማሁ። ከዛ በኋላ ጌታዊ እኔ ማሳድድ አንተ ማን አልኩት ይላል። ከዛን ጌታ ኢየሱስ ክርስቶስ ምን ይለዋል? እርሱም አንተ የምታሳድደኝ የናዝሬቱ ኢየሱስ ክርስቶስ ነኝ ይለዋል። በነገራችን ላይ እዚህ ጋር አንድ ነገር እንድንይዝ፣ ጳውሎስ ያሳድዳል እና ጌታ ግን ማን ጳውሎስ የሚያሳድደው ማን ነው? ክርስቲያኖችን። ይችን በደንብ አድርጋችሁ ያዙ። ክርስቲያኖችን ነው የሚያሳድደው። ጌታ ታሳድደኛለህ አለ። ስለዚህ ክርስቲያኖችን ጌታ ኢየሱስ ክርስቶስ ወይም ቤተ ክርስቲያንን ምን ብሎ ነው የሚጠራው? እኔ። አያችሁ፣ እኔ ነው የሚላት። ምክንያቱም እሱ ራሷ ሆና እሱ ራሷ ሆኖ እርሷ አካሉ ስለምትሆን ማለት ነው። ቤተክርስቲያን አካሉ ነች። ስለዚህ ስለምን ታሳድዳቸዋለህ አይደለም ያለው፣ ታሳድደኛለህ። ጳውሎስም ምን ያደርግ ነበረ? ሳውልም ቤተ ክርስቲያንን ያሳድድ ነበረ ተብሎ ነው የተጻፈ። ክርስቲያኖችን ነው እሱ የሚያሳድደው። ክርስቲያኖችን ግን ክርስቶስ ወይም ቤተ ክርስቲያን እኔ ብሎ ተናገረ ማለት ነው። ከዛን አንተ የምታሳድደኝ የናዝሬቱ ኢየሱስ ነኝ አለው። ጌታ ሆይ ምን ላድርግ አለ። ጌታ ሆይ ምን ላድርግ? ጌታ ምን አለ? ተነሰ ወደ ደማስቆ ሄድ፣ ታደርገው ዘንድ ስለታዘዘው በዚያ ይነግሩሃል አለው። ከዛ ከደማስቆ መንገድ ወደ ከተማ ገባ፣ አናንያ የሚባለውን ሰው አገኘው ማለት ነው። አናንያ ደግሞ በመንፈስ ተነግሮት ነበረ። ከዛን ተገናኙ። ከዛ አናንያ ምን አለው? እርሱም ወደ እኔ መጥቶ በአጠገቤ ቆሞ ወንድሜ ሳውል ሆይ ያለኝ፣ እኔም ያን ጊዜ ሆኖ ደርሶ አየው። እርሱም አለኝ የአባቶቻችን አምላክ ፍቃዱን ታውቅ ዘንድና ጻድቁን ታይ ዘንድ ከአፉም ድምፅ ትሰማ ዘንድ አስቀድሞ መርጦሃል። ባየኸውና በሰማኸው በሰው ሁሉ ፊት ምስክር ትሆናለህና አሁን ስለምን ትዘገያለህ? ተነሳና ስሙን እየጠራ ተጠመቅ፣ ከኃጢአትም ታጠብ ይለዋል። ጌታን ባገኘው ጊዜ ነገሩ ከተጠናቀቀ፣ አንዳንድ ወገኖች እንደሚሉት ታዲያ ተጠመቅና የኃጢአት ስርየት ታገኛለህ ወይም ከኃጢአት ታጠብ ለምን አለው? ምክንያቱስ በክርስትና ትምህርት ጥምቀት የኃጢአት ስርየት ነው። ይሄ በአባቶች የእምነት መግለጫ ያለ ነው። ኃጢአት በምትሰረይባት በአንዲት ጥምቀት ምን እንላለን አሉ አባቶች? እናምናለን። ስለዚህ ቢያንስ ቢያንስ ማለት ነው ሌላውን ትተን እንደው ከመጽሐፍ ቅዱሱን እንኳን ትተን ያው ሊቶ አይችልም ትተንስ ግን ከፕሮቴስታንት መነሳት በፊት የነበሩ አባቶች እንኳን ኃጢአት በሚሰረይባት በአንዲት ጥምቀት እናምናለን ብለው ነው የሚያምኑት። አያችሁ፣ ቢያንስ ቀደም ያለ እምነት እንኳን ቢያምኑ ቀደም ያለ እንኳን እምነት ቢያምኑ ጥምቀትን ያገኙታል ማለት ነው። መጽሐፍ ቅዱስ ላይ የለም እንኳን ብሉ ቢከራከሩ እንኳን። አባቶች ግን ከመጽሐፍ ቅዱስ ያፈነገጠ ትምህርት ስለሌላቸው መጽሐፍ ቅዱስም ቃል በቃል ለኃጢአት ስርየት ብሎ ስለሚጠቅሰው ጥምቀትን የሐዋርያ ሥራ ምዕራፍ 2 ቁጥር 38 የሐዋርያ ሥራ ምዕራፍ 22 ቁጥር 16
ሮሜ ምዕራፍ 6 ቁጥር 6 ለኃጢያት ስርየት ብሎ ይናገራል። ሌሎች ጥቅሶችም አሉ። ግሩሜ ሁለቱን ጥቅሶች ያብራራልናል። እግዚአብሔር ይስጥልኝ። ቃልህ ያሰማልን ይሁን። ቃልህ ያሰማልን። መምህር ግሩም ቀጥል ከቻልክ። እንዴት አላችሁ? ይሰማል? እግዚአብሔር ይመስገን። እንኳን ደህና መጣ። እንኳን ደህና ቆያችሁ። አሰልጣኝ መስለሃል ዛሬ ግሩሜ። ሰውነት ቢሻው ነው የመሰልከው። እድሜም ወደዛ አይደል? የተጫዋች አይደለም። እሺ እግዚአብሔር ያክብርልኝ። ኢዮብ ያነሳቸው ሁለቱ ጥቅሶች በዚህ በዮሐንስ ወንጌል ምዕራፍ 3 ቁጥር 5 እና ማርቆስ ወንጌል ምዕራፍ 16 ቁጥር 16 ላይ ያሉትን ሐሳቦች ስንመለከት የመጀመሪያው በዚህ በዮሐንስ ወንጌል ምዕራፍ 3 ቁጥር 5 ላይ የምንመለከተው የዚህ የኒቆዲሞስ እና የክርስቶስን ኮንቨርሴሽን ነው እና ዳግመኛ ካልተወለድክ የእግዚአብሔር መንግስት አትወርስም ሲለው ኒቆዲሞስ እንዲህ ከተለኩ አረጀው ይሄን ያልከውን በኋላ ዳግም ተመልሼ እናቴ ማፀን ገብቼ እወለዳለሁ ወይ ሲል የለም ሰው ከውሃና ከመንፈስ ካልተወለደ የእግዚአብሔር መንግስት አይወርስም። ሰው ከምን ከውሃና ከመንፈስ ካልተወለደ የእግዚአብሔር መንግስት አይወርስም። ይህንን ኢሪኔስ ኦፍ ሊዮን ምን ይለዋል? ይሄ ሳከርድ የሆነ ወተር ነው ወይም ደግሞ ቅድም ዲያቆን ነፊ ሲነግረን ስለ ሚስጥር ሲነግረን ሚስጥራዊ ውሃ ነው። እንዲሁ ደግሞ ክሌመንት ኦፍ ዘሮምም ምን ብሎ ይናገረዋል? ክሌመንት ኦፍ ዘሮምም ይሄ ውሃ ይላል፣ ይሄ ውሃ ከዚህ ውሃ ያልተወለደ ኪንግደም ኦፍ ሄቨንን የእግዚአብሔርን መንግስት አይገባም። ከዚህ ውሃ ሰው የሚወለደው ልክ ክርስቶስ በዚህ በማቴዎስ ወንጌል 28:19 ላይ በአብ በወልድ በመንፈስ ቅዱስ ስም ምን ካላደረገ ካልተጠመቀ ብሎ ይናገራልና ቅድም ወንድማችን ዲያቆን ናታኒምም ሲያነሳ ነበር ሰው ድጋሜ ካልተወለደ ይሄ ባዮሎጂካል የሆነ ማንሁድን ትቶ ኤክሌሲያስቲካል ፐርሰንሁድ ወይም ደግሞ ይሄ ስጋዊ ማንነትን ትቶ እግዚአብሔራዊ ማንነት ክርስቶሳዊ ማንነትን ለብሶ የሚወለደው በእኛ ቤተክርስቲያን ሊቃውንት አባቶች ቋንቋ ምንድን ነው የምንለው? ከማህፀነ ዮርዳኖስ ከአብራከ መንፈስ ቅዱስ ሰው ድጋሜ ምን የሚያደርግበት የሚወለድበት ተብሎ የተነገረበት የመጽሐፍ ቅዱስ ክፍል ነው። እዚህ ላይ አንድ የሚነሳ ነገር ላንሳና ወደዛኛው ወደ ማርቆስ ላይ ወዳለው ጥቅስ ሄዳለሁ እና እዚህ ላይ አንድ ጊዜ ምን ተመልክቻለሁ፣ እናንተም ሰምታችሁት ይሆናል። ይሄ ውሃ የሚለው ምንድነው የእግዚአብሔር ቃል ነው ብለው የሚያነሱ አሉ እና ይህንን የሚያያይዙት ከየት ጋር ነው? ከዚህ ከዮሐንስ ወንጌል እዛው ቀጥሎ ያለ ምዕራፍ 4 ላይ ልክ እዚህ ጋር በምሽት የተደረገ የኒቆዲሞስና የክርስቶስ ኮንቨርሴሽን ነበር። ቀጥሎ ደግሞ የሳምራዊቷ ሴት እና የክርስቶስ ኮንቨርሴሽን ይኖራል እዚህ ዮሐንስ ወንጌል ምዕራፍ 4 ላይ እና እዛ ላይ ከሆድ የሚፈልቅ የህይወት ውሃ እያለ ክርስቶስ ይናገር የነበረው የእግዚአብሔር ቃል ስለሆነ እዛ ዮሐንስ 3 ላይም የተናገረው ውሃ የሚለው የእግዚአብሔር ቃል ነው ብለው የሚያስቅ ነገር የሚናገሩ አሉ። የመጀመሪያው ነገር ውሃ ያንን ውሃ በዮሐንስ ወንጌል ምዕራፍ 3 ላይ ውሃ ተብሎ የተነገረውን ነገር የትኛው የቤተክርስቲያን አባት የእግዚአብሔር ቃል ብሎ ፈቶታል ብሎ መመልከት ነው። ብዙ አባቶችን ቅዱስ ቄርሎስን ማንሳት ይቻላል። ብዙ አባቶች ይህንን ጥምቀት አድርገው ፈተውታል። ሌላው ውሃ የሆነ ቦታ የእግዚአብሔር ቃል ተብሎ ስለተነገረ ሁሉም ቦታ ያለው ውሃ የእግዚአብሔር ቃል ነው ማለት አይደለም። ኮንቴክስት የሚባል ነገር አለ። ቴዎሎጂያኑ ሲናገሩ ይላሉ ኤቴክስት ዊዛውት ኮንቴክስት ኢዝ ፕሪቴክስት ነው ይላሉ። እና ኮንቴክስት ውሃ ሁሉ አሁን ለእነዚህ ሰዎች ውሃ ሁሉ የእግዚአብሔር ቃል ከሆነ በዚህ በምንድን ነው ሐዋርያት ሥራ ምዕራፍ 8 ላይ ያለው ኢትዮጵያዊ ጃንደረባ ታስታውሳላችሁ፣ የፊሊጶስ አገናኝቶት ስለ እግዚአብሔር እንደነገረው ከዛ በኋላ በመንገድ ላይ ሲሄዱ ውሃ አየ፣ እንዳልጠመቅ የሚከለክለኝ ምንድን ነው አለ። በክርስቶስ ካመንክ ተፈቅዶልሃል አለው፣ አጠመቀው። አሁን በመንገድ ሲሄዱ ውሃ አየ ሲል አሁን በመንገድ ሲሄዱ የእግዚአብሔር ቃል አየ ማለቱ ነው? ጭራሽ አይደለም። ኮንቴክስት ይፈልጋል ማለት ነው። ልክ አሁን ቅድም አቡዬ የሚያነሳልን የዚህ የኖህን ታሪክ ብንወስድ በንፍር ውሃ አጠፋቸው ሲል በትኩስ የእግዚአብሔር ቃል አጠፋቸው ማለት ነው? አይደለም። ስለዚህ ኮንቴክስቱን ማወቅ ያስፈልጋል ነው። ሌላው ማርቆስ ወንጌል ምዕራፍ 16 ከቁጥር 16 ላይ ያመነ የተጠመቀም ይድናል ይላል። ብዙ ጊዜ እቺ ምን እንረሳታለን እና
እንደውም እኔ መቼ ዕለት የልጄ ክርስትና ነበር እና እኛ ክርስትና ቤት የእኛ ቤተክርስቲያን ክርስትና ቤት ያመነ የተጠመቀ ይድናል ነው የሚለው፣ ምን የለችም እና ረችን ነገር አሳኩ እያልኩ ነበር። መጽሐፉ እንደዛ አይደለም የሚለው፣ ያመነ የተጠመቀም ይድናል። ስለዚህ ጥምቀት ለድህነት ነው። ቅድም እና ዲያቆን ናታኔም ስለነገረን ድህነቱ ላይ ብዙ መናገር አልፈልግም። ጥምቀት ለድህነት ነው፣ አለቀ። እዚህ ጋር ደግሞ ተያይዞ የሚነሳ ምንድን ነው? ያላመነ ግን ይፈረድበታል ይላል። አሁን ያመነ የተጠመቀም ይድናል ካለ በኋላ ያላመነ ግን ይፈረድበታል ይላል። ከዚህ ያልተጠመቀ ግን ይፈረድበታል ስላላለ ያልተጠመቀ ሰው አይፈረድበትም ማለት ነው ወይ? ማለት ነው ወይ? አሁን እነሱ የሚያነሱት ያልተጠመቀ አይፈረድበትም ስለሚል ያልተጠመቀ ኖ ያመነ የተጠመቀ ይድናል ያላመነ ግን ይፈረድበታል ብቻ ስለሚል ያልተጠመቀ አይፈረድበትም ማለት ነው ወይ ብለው ለሚያነሱት ነገር የመጀመሪያው ነገር ያመነ የተጠመቀም ይድናል። ይህንን ልክ እንዴት ማየት ያስፈልጋል መሰላችሁ? ልክ ሴት ሂሳብ ላይ ሴት ትምህርት ታስታውሳላችሁ? እዮብ ታስታውሳለህ? ወይም የሴቱን ተወውና አንድ ምሳሌ ልስጣችሁ። እኛ ቤት መታችሁ፣ ግቢ ውስጥ ገብታችሁ፣ ከዛ መኝታ ቤት ገብታችሁ ያስቀመጥኩላችሁን ነገር ታገኛላችሁ ብል፣ ግቢ ውስጥ ካልገባችሁ ግን ያስቀመጥኩትን ነገር አታገኙም ብል፣ ግቢ ውስጥ ሳንገባ መኝታ ቤት ግን ብንገባ ያስቀመጥከውን ነገር እናገኛለን ወይ ብሎ እንደመጠየቅ ማለት ነው። ግልጽ ነው ሀሳቢ? አሁን ግቢ ውስጥ ገባችሁ፣ ከግቢ ውስጥ መኝታ ቤት ገብታችሁ የሆነ እቃ ታነሳላችሁ፣ ግን ግቢ ውስጥ ካልገባችሁ ያን እቃ መቼም አታገኙትም ብል፣ ስለዚህ መኝታ ቤት ብንገባ ግን ግቢ ውስጥ ባንገባ እናገኘዋለን ብሎ እንደመጠየቅ ያለ ነው ማለት ነው። ስለዚህ አንድ ሰው ለመጠመቅ ምን ማድረግ አለበት? ማመን አለበት። ስለዚህ ያመነ የተጠመቀም ይድናል ማለት አምኖ ብቻ የቀረ አይድንም ማለት ነው። ያመነ የተጠመቀም ይድናል። ልክ ግቢ ውስጥ ስለገባችሁ መኝታ ቤት ካልገባችሁ ያን እቃ እንደማትወስዱት ማለት ነው። ያላመነ ግን ይፈረድበታል ሲል ግቢ ውስጥ ያልገባ ያን እቃ አይወስድም ብል፣ ኦልሬዲ ግቢ ውስጥ ካልገባችሁ መኝታ ቤት ስለማገቡ ማለት ነው። ስለዚህ ያላመነ ምን ስለማያደርግ ነው? ስለማይጠመቅ ነው። እና ይህንን ለማለት ነው። አረዘምኩኝ። እግዜር ያክብርልኝ። ቃልት ያሰማልን ግሩሜ፣ ቃልት ያሰማልን። እሺ የውሃድ ንጉስ አቤት፣ የአባት ስም እኮ አንደኛ ነው። የውሃዴ ደግሞ ጥምቀት እንግዲህ ከቅድም ጀምሮ እንዳየነው ጥምቀት ምን እንደሆነ ያለውን ጥቅም በብሉይ ኪዳን በመልኩ እንደተገለጸ በአዲስ ኪዳን ምን ይመስል እንደነበር ግሩሜና ኢዮቤም ሀሳብ ሰጥተዋል። ሰው ቀጣዩ ደግሞ ምንድን ነው የሚሆነው ማለት ነው? ጥምቀት በአባቶች ትምህርትስ በቀደሙ አባቶች ትምህርት በመልኩ ተገልጿል የሚለውን ነገር ደግሞ ዮሐድ በተወሰነ መልኩ ያስቃኝናል። ቀጥታ ወደ እሱ ወስዳችኋለሁ። አቡዬ ከይቅርታ ጋር ለልደት ማውራት ከተመቸው ቀጣዩን ሀሳብ ነገር ሆና ይዘጋጅ እስከዛው ነው። መልካም በኔትወርክ ምክንያት ስለሌለ ጋዲ ለእሱ ስጠውና ቀጣዩ ይዘጋጅ። እሺ ልደት፣ ምናልባት የምትችል ከሆነ ቀጣይ ላይ ከጥምቀት ጋር የተያያዘ የተነሱ ምንፍቅናዎች እና መልሶቻቸውን ታነሳለ ማለት ነው። አንዳንድ ከጥምቀት ጋር የተያያዙ የስህተት ትምህርቶችን እንደ ጥምቀት አድንም ያሉ እንደ ጥምቀት በማሰብ ነው መሆን ያለበት ያሉ እንዲሁም ደግሞ ሌሎችም በጥምቀት ዙሪያ የሚነሱ የስህተት ትምህርቶች እና መልሳቸውን አንዳንድ ጥቂቶቹን ታስቃኘናለህ። እስከዛ ተዘጋጅበት። ዮሐድ ይቀጥል። ኦኬ እሺ፣ ይታያል። ወይቅል ትንሽ ዙም ኢን ዙም አውት ማድረግ ይፈልጋል። ዞሮ ዞሮ እኔ አነብላችኋለሁ አጠራ ጠራ አድርጌ። ኦኬ በጣም ጥሩ። ያው ሁላችሁም ወንድሞች ቃለ ሕይወት ያሰማልን። በጣም ብዙ ነገሮች እንደተማራችሁ ተስፋ እናደርጋለን። እኔ ሶርሶቹን እየሰጧችሁ ይሄዳለሁ፣ እናንተ ደግሞ በደንብ እየገባችሁ ዲቴይል ነገሩን ለማየት ሞክሩ። ጥምቀት እንግዲህ ከክርስቶስ በመጽሐፍ ቅዱስ ከሐዋርያት ከዛ ደግሞ አሁን ደግሞ ከሐዋርያን አበው ለመመልከት ሞክራለን ማለት ነው። አስቀድሞ ከነበሩ ከኤርሊ ፈርስት ሴንቸሪ አባቶች መካከል
ከተጻፉ ጽሑፎች ኤፒስትል ኦፍ በርናባስ ወይም ደግሞ ኮዴክስ ሳይናቲከስ የምታውቁት ከሆነ እዛ ሄዳችሁ ሪፈር ማድረግ ትችላላችሁ። እዛ ውስጥ አስ አንድ የመጽሐፍ ቅዱስ ክፍል ተደርጎ ተካቷል፣ ኤፒስትል ኦፍ በርናባስ ማለት ነው። እዛ መልእክት ላይ በቻፕተር 11 ከአንድ እስከ 10 በደንብ ስትመለከቱ ጥምቀት በብሉይ ኪዳን እንዴት እንደተጻፈና ከመስቀል ስራ ጋር እንዴት እንደሚገናኝ በደንብ እያብራራ ይመጣል። እና በአጭሩ ክፍሉ ሰመራይዝ ሲደረግ ምን ብሎ ይናገራል? የብሉይ ኪዳን መጻሕፍትን ትንቢተ ኤርሚያስ ምዕራፍ 22 ከቁጥር 13 እና ትንቢተ ኢሳያስ ምዕራፍ 16 ከቁጥር 1 እስከ 2 እዛው ትንቢተ ኢሳያስ ምዕራፍ 33 ከቁጥር 16 እና መዝሙረ ዳዊት ምዕራፍ 1 ከቁጥር 3 ያሉትን ሀሳቦችን በደንብ ያነሳና ምን ይላል? ተመልከት እንዴት በምሳሌ ውሃውንና መስቀሉን እንደገለጸው ትመለከታለህ። ትርጓሜውም ተስፋው በመስቀል ላይ አድርጎ ወደ ውሃው የሚወርድ እርሱ የተባረከ ነው። እነዚህም እያለ ያለውን እድፍና ኃጢአትን ተሸክመ ወደ ውሃውን እንወርዳለናል። ኦኬ፣ ወደ ውሃው ስንወርድ እድፋችንን ኃጢአታችንን ተሸክመን ወደ ውሃውን እንወርዳለን። ከውሃውም ስንወጣ ፍሬ አፍርተን ምስጋናን በልባችን ተሞልተ የክርስቶስን ተስፋን በነፍሳችን ይዘን እንወጣለን ይላል። ኤፒስትል ኦፍ በርናባስ በሰባ ኤዲ የተጻፈ ጽሑፍ ነው ማለት ነው። ስለዚህ ምን አለ? ወደ ውሃው ኃጢአትን ይዘን እንገባለን፣ ወይም ደግሞ ኃጢአት እድፍን ተሸክመን እንገባለን። ልክ ከውሃ ስንወጣ ግን ንጹሐን ሆነን ልባችን ነጽቶ ከዛ በኋላ ደግሞ ሰማያዊ ተስፋን ይዘን እንወጣለን ይላል ኤፒስትል ኦፍ በርናባስ ቻፕተር 11። ሄርማስ ዘ ሺፐርድም በተመሳሳይ ሁኔታ ምን ብሎ ይጠይቃል? አንዳንድ አስተማሪዎች የቀደመው በደላችን የኃጢአት ስርየት የሚያገኙ በውሃ ጥምቀት ብቻ እንደሆነ ሲያስተምሩ ሰምቻለሁ ሲል ኤርማስ ሲመልስ፣ የሰማኸው ትምህርት ትክክልና እውነተኛ ነው ብሎ ሲመልስ እንመለከታለን። ሄርማስ ዘ ሺፐርድ ማለት ሮሜ መልእክት ምዕራፍ 16 ላይ የተጻፈ ቅዱስ አባት ነው። ኦኬ፣ በሐዋርያት ዘመን የነበረ በ140 ኤዲ የነበረ የቤተክርስቲያን አባት ኦ የታመነ ትምህርት ነው። የኃጢአት ስርየትን በጥምቀት እንደምናገኝ ሄርማስ ዘ ሺፐርድ መጽሐፉ ቡክ 4 ቻፕተር 3 ከአንድ እስከ ሁለት ላይ በሚገባ ገልጾት እንመለከታል። አለፍ አለፍ እያልኩኝ ቶሎ ቶሎ እያልኩኝ ኮት ለማድረግ ልሞክር፣ እናንተ ቶሎ ቶሎ እያላችሁ ሶርሶቹን ኦንላይን ላይ አክሰስ ማድረግ ስለምትችሉ ማለት ሄራንስ ኦፍ ኢራኒስ ኦፍ ሊዮ ወይም ቅዱስ ሄራኒየስ የማን ደቀ መዝሙር ማለት ነው? ሁልጊዜ እንናገረዋለን፣ የፖሊካርፕ ደቀ መዝሙር። ፖሊካርፕ የቅዱስ ዮሐንስ ደቀ መዝሙር የቅዱስ ዮሐንስ ደቀ መዝሙር ሁለት ኢግናሽየስ ኤንድ ፖሊካርፕ አሉ። የፖሊካርፕ ደቀ መዝሙር ደግሞ ሄራኔስ አለ። ዘንድ ከ120 እስከ 180 ኤዲ የነበረ ቅዱስ አባት ነው። ምን ብሎ ይናገራል? አድቨርስ ሄሬሲስ ወይም ደግሞ አጌንስት ሄሬሲስ መጽሐፉ ቡክ 1 ቻፕተር 21 ቁጥር 2 ላይ አድቨርስ ሄሬሲስ ወይም አጌንስት ሄሬሲስ ቡክ 1 ቻፕተር 21 ቁጥር 2 ላይ እንዲህ ብሎ ይናገራል። ይህ በሚታይ በኢየሱስ ክርስቶስ የተቋቋመውን ጥምቀት ለኃጢአት ስርየት ነውና ብሎ ይናገራል። ኦኬ ሲንስ ዚስ ባፕቲዝም ኢንስቲትዩትድ ባይ ዘ ቪዚብል ጂሰስ ዋዝ ፎር ዘ ሪሚሽን ኦፍ ሲን ለኃጢአት ስርየት እንደሆነ በሚገባ ይናገራል። ስለዚህ ይሄንን እንመለከታለን ማለት ነው። እዛው ኤራኒስ አሁንም ፍራግመንቶች አሉ፣ የጠፉ ፍራግመንቶች ማለት ነው። የተገኙት ፍራግመንቶቹ ቁጥር 34 ላይ ማለት ነው። ቁጥር 34 ላይ ምን ብሎ ይናገራል? የንዕማንን ታሪክ ያመጣል። ንዕማንን ታሪክ ያመጣና ንዕማን ው አንድ ንዕማን ዴፕድ ሂምሰልፍ ሰቨን ታይምስ ኢን ዘ ጆርዳን ሁለተኛ ነገስት ምዕራፍ 5 ከቁጥር 14 ቅድም አቡም ሲገልጽ የነበረው ክፍል ማለት ነው። በሁለተኛ ነገስት ምዕራፍ 5 ከቁጥር 14 ላይ ንዕማን ራሱን በጆርዳን ወይም በዮርዳኖስ ወንዝ ላይ ሰባት ጊዜ ተጠምቋል ተመልክታችኋል አለ። ኢት ዋዝ ናት ፎር ነቲንግ ዳት ንዕማን ኦፍ ኦል ይሄ አሮጌው ንዕማን ነው ያንን እዛ ጆርዳን ውስጥ ወይም የዮርዳኖስ ወንዝ ውስጥ የተጠመቀው አሮጌው ማን ነው? ንዕማን አሮጌው ንዕማን ነው። ወን ሳፈሪንግ ፍሮም ሊፕሮሲ በለምጽ ሲሰቃይ የነበረው አሮጌው ንዕማን ነው የተጠመቀ ዋዝ ፒሪፋይድ አፖን ሂዝ ቢንግ ባፕታይዝ በመጠመቁም ንጹህ ሆኗል ተቀድሷል። በት ዲስ ሰርቭስ አስ አን ኢንዲኬሽን ቱ አስ ይህ እንዲሁ በከንቱ የተጻፈ አይደለም፣ ለእኛ ምሳሌ ሆነ ወይም ደግሞ እኛን ለማመልከት የተጻፈ ነው አለ። እንዴት ነው የሚያመለክተው? ፎር አስ
we are lepers in sin. እኛም በኃጢአት ለምጻሞች ነበርን። የኃጢአት ለምጻሞች ነበር አለሁኝ ሰዎች። አዎ አለሁ ወዴ ቀጥል ቀጥል ወደም ኦኬ አይ የሆነ ድምጽ ሰምቼ ኦኬ እሺ። ስለዚህ ኃጢአት ለምጻሞች ወይም የኃጢአት ለምጽ የነበረን ነበርናል። we are made clean ንጹህም እንሆናለን by means of the third water በተቀደሰ ውሃ አማካኝነት ቅዱሳንና ንጹሃን እንሆናለን። and the invocation of the lord የጌታ ስምን በመጥራት እና በተቀደሰ ውሃ አማካኝነት ንጹሃን እንሆናለን። for our old transgressions የቀደመ መተላለፋችን የቀደመ በደላችን ሁሉ ይታጠባል። being spiritually regenerated as a newborn baby ስለዚህ በመንፈሳዊም እንደ አዲስ ህፃን ሆነን ዳግም እንወለዳለን አለ። በምን በተቀደሰ ውሃውና የጌታ ስም በመጥራት ይሄንን ነው የቅዱስ ሄራኔስ የጥምቀት ትምህርቱ ወይም ደግሞ የዳግም ልጅነት ጥምቀቱ። ባለፈው አንዳንድ ወንድሞች ሲያነሱ ነበር ሪቦርን እናረጋለን ኢንፋንቶችም ጨምሮ ብሎ ተናግሮ ነበር ሴንተራ ሄራኔስ ቻፕተር 22 ላይ ማለት ነው። ቻፕተር 22 አድቨርስ ሄሬሲስ ቻፕተር 22 ላይ ሪቦርን ያረጋሉ ኢንፋንቶችም ልጆችም እንዲሁም ሽማግሌዎችም ሳይቀር በጥምቀት ሪቦርን ያረጋሉ የሚለውን ቴዎሎጂ ከዚህ ሐሳብ ጋር ሚስማማ ነው። ሶ ሪጀነሬት እናረጋው በሚድን ነው በሴክሬድ ዋተር ኤንድ ኢንቮኬሽንስ ኦፍ አወር ሎርድ። ስለዚህ በዚህ ምክንያት ዳግም እንወለዳለን ካለ በኋላ ምን አለ except a man be born again through water and the spirit he shall not enter into the kingdom of heaven. ዮሐንስ 3:5 ይጠቅሰና ምክንያቱ ጌታ ራሱ ምን ብለው ተናግሯል ነው የሚለው ዳግም የሰው ልጅ ከዋና ከመንፈስ ጋር ተወለደ በስተቀር እግዚአብሔር መንግስት ሊገባል ይችልም ብሎ ተናግሯልና ሰው ዳግም ሪቦርን ማድረግ ያለበት በውሃና በመንፈስ ነው ብሎ ሄራኔስ ኦፍ ሊዮ ይናገራል። ኦኬ ዘን ቀለሜንቶስ ዘሮም የቅዱስ ጴጥሮስ ደቀ መዝሙር ማለት ነው በ150 ኤዲ የነበረ አባት ምን ብሎ ይናገራል የክርስቶስ ፈቃድ ብናደርግ ረፍት እናገኛለን ካልሆነ ግን ለትዕግስቱ ካልታዘዝን ከዘላለማዊ ቅጣት ምንም የሚያድነን የለም ማለት ጥምቀታችንም ያለ ርኩሰትና ንጹህ በንጽህና ካልጠበቅን ወደ እግዚአብሔር መንግስት ለመግባትስ ምን ጥምቀት አለብን ወይስ ቅዱስና የጽድቅን ሥራ ይዘን ካልተገኘን በቀር ጠበቃችን ማን ሊሆን ይችላል ስለዚህ ጥምቀታችን ንጹህና ያለ ርኩሰት አድርገን መጠበቅ ይገባናል ምክንያቱም ዳግም ምንወለደው በዚህ ጥምቀት ስለሆነ ሶ ያንን ልጅነት ያለ ርኩሰት ያለ እድፈት ልንጠብቅ ይገባናል። ቅዱስ ቀለሜንጦስ ዘሮ ታርቱሊያን በ160 እስከ 240 የነበረ አባት ነው የቤተክርስቲያን ሊቅ ነው ኦፍ ኮርስ ቅዱስ አይደለም በቤተክርስቲያናችን ሊቅ ተብሎ ነው የሚታወቀው። እሱም ኦን ባፕቲዝም በሚለው መጽሐፉ ቻፕተር 12 ላይ ምን ብሎ ይናገራል ያለ ጥምቀት መዳን በምንም አይገኝም ይላል ባጭሩ without baptism salvation is attained by none ያለ ጥምቀት የሚገኝ ምንም አይነት ድህነት የለም ይላል። ኦሪገንም በተመሳሳይ መልኩ exhortation to the martyrs በሚለው መጽሐፉ ቁጥር 30 ላይ ወይም section 30 ላይ ምን ብሎ ይናገራል ያለ ጥምቀት የኃጢአት ስርየት መቀበል አይቻልም ይላል። ያለ ጥምቀት የኃጢአት ስርየት መቀበል ፈጽሞ አይታሰብም ይላል ኦሪገን። ኦኬ ሲፕሪያን ኦፍ ካርቴጅ የካርቴጁ ቆፕሪያኖስ ኤፒስትል 74 ከ72 ባይዘው ከ72 እስከ 75 የሲፕሪያን ኤፒስትሎቹ በታነባቸው በጣም ደስ ይላል። ኤፒስትል 72 እስከ 75 ኦን ባፕቲዝም በጣም የሚገራርሙ ትምህርቶች ያስተምራል ሲፕሪያን ሰው እሱን እንድታነቡ ልጋብዛችሁና ኤፒስትል 74 ላይ ፓርት ወይም ሴክሽን 14 ላይ የሚናገረውን ክፍል አስነብባችሁ። በጥምቀት የሚፈጸመው ሁለተኛው ልደት የእግዚአብሔር ልጆችን ምን ይላል ይወልዳልና ይላል። ስለዚህ ዳግም የእግዚአብሔር ወይም የእግዚአብሔር ልጆች ለመሆን ነው ዳግም እንጠመቀው ብሎ ይናገራል። እዛው ኢፒስቲል ትሪትስ 12 ደግሞ ፓርት 65 ምን ብሎ ይናገራል በጥምቀት ሁሉም ኃጢያቶች ምን ይላሉ ይላል ይወገዳሉ። ትሪትስ 12 ወይም ደግሞ ትሪትስ 12 ፓርት 65ም እንዲህ ብሎ ይናገራል። ኦኬ ቅዱስ ቄርሎስ ዘኢየሩሳሌም የኢየሩሳሌሙ ሊቅ ቅዱስ ቄርሎስ በ350 የነበረ አባት ነው
ምን ብሎ ይናገራል? ማንም ያልተጠመቀ መዳን የለውም። አንድ ሰው ካልተጠመቀ በስተቀር መዳን የለውም ካለባ ያለ ውሃ እንኳን መንግስቱን የሚቀበል ሰማይታት ብቻ ናቸው ይላል። ያለ ውሃ ጥምቀት የእግዚአብሔር መንግስት ሊገቡ የሚችሉ እነማን ናቸው ይላል? ሰማይታት ብቻ ናቸው። ኦኬስ እነሱም የደም ጥምቀት ስለሚጠመቁ የሚል ሐሳብ ይዘረዝራል። ኦኬ እንዲህ ብሎ ይናገራል። እዚህ ጋር ካቴክቲካል ሌክቸሩ ላይ ነው የሚጽፈው። ካቴክቲካል ሌክቸር ላይ ነው ሲሪል ኦፍ ጀሩሳሌም የሚናገረው። አምብሮስ ኦፍ ሚላን በ340 እስከ 397 የነበረ ድንቅ የቤተክርስቲያናችን አባት ነው። እሱ ደግሞ በነገረ ክርስቶስን በጣም ነገረ ማርያምን ነገረ ክርስቶስን በደንብ ያብራራ ቅዱስ አባት ነው። ምን ብሎ ይናገራል? እዚህ ጋር በደንብ ፎከስ አድርጋችሁ እንዴ እንድታዩል ስክሪንሻት ማድረግ ከቻላችሁ አድርጉ። ምን ይላል? ስለዚህ በጥምቀት ውስጥ ያሉ ሶስቱ ምስክሮች ያው አንደኛው ዮሐንስ ምዕራፍ 5 ከቁጥር 8 ያለውን ማለት ነው፣ ውሃው ደሙና መንፈስ አንድ መሆናቸውን አንብብ። ከእነዚህ አንዱን ከወሰድክ የጥምቀትን ካጎደልክ ማለት ነው፣ ከእነዚህ አንዱን ካጎደልክ የጥምቀት ምስጢር የለምና። ከክርስቶስ መስቀል ውጪ ውሃ ምንድን ነው? ምክንያቱ ብዙ ጊዜ አንዳንዶቹ ምን ይላሉ መሰል፣ እንዴት ተራ ውሃ ዳግም ልጅነት ሊሰጥ ይችላል ምናምን የሚሉ ጥያቄዎችን ያመጣሉ። ተራ ውሃ ወይም ደግሞ ውሃው ብቻ እንደዛ ይሰጣል ብለን አናምንም። ምክንያቱ ምን አለ? ውሃው እንደው ከክርስቶስ መስቀል ውጪ ምንም አይደለም፣ ምንም አይደለም። የምናውቀው ንጥረ ነገር ወይም ደግሞ ውሃ ያለ ምንም ቅዱስ ምስጢር ምንም አይደለም ይልና፣ ወይም ደግሞ እንደገና ውሃ የሌለበት ዳግም ልደትም ፈጽሞ የለም ይላል። ያለ ውሃ ዳግም ልደት ሪጀነሬሽን ፈጽሞ የለም ይላል። ምክንያቱ ጌታ ራሱ ሰው ከውሃና ከመንፈስ ዳግም ካልተወለደ በቀር ወደ እግዚአብሔር መንግስት ሊገባ አይችልም ብሏልና። አሁን ካቴኪመንስ የሚባሉ ወይም አዲስ አማኞች ሊመጡ ይችላሉ ወደ ጌታ። እነርሱ በጌታ መስቀል ያምናሉ። ትክክል ነው፣ እውነት ነው። በጌታ መስቀል ብቻ ማመን ሳይሆን በመስቀሉም ያማትባሉ፣ ይህም እውነት ነው። ነገር ግን በአብ በወልድ በመንፈስ ቅዱስም ካልተጠመቀ የኃጢአት ስርየትን ሊቀበል ወይም ደግሞ የመንፈሳዊ ጸጋ ስጦታ ሊያገኝ አይችልም። አንድ ካቴኬመን ወይም ደግሞ አዲስ አማኝ በክርስቶስ መስቀል ሲያምን የኃጢአት ስርየት አያገኝም። ልክ ሐዋርያ ቅዱስ ጳውሎስ ጌታን አግኝቶ ጌታን አነጋግሮት በጌታ አምኖ ምን ላድርግ ካለ በኋላ የኃጢአት ስርየት ያገኘው የት ሄዶ ነው? አናንያ ጋር ሄዶ። ልክ እንደዚያ ካቴኬመንስ አዲስ ያመኑ ሰዎች በመስቀል ቢያማትቡ በክርስቶስ መስቀል ቢያምኑ የኃጢአት ስርየት ፍጻሜ የሚያገኘው ምን ሲሆኑ ነው አለ? ሲጠመቁ ነው አለ። በጣም እየጨረስኩኝ ነው። የጆን ክሪሲስቶም የመስቀል ስጦታዎች ወይም ደግሞ የአይሚን የጥምቀት ስጦታዎችን 10 እንደሆኑ በሚገባ ይነገራል። ኦር ባፕቲዚማል ኢንስትራክሽን ወይም ደግሞ የጥምቀት መመሪያ በሚለው ክፍሉ ወይም ደግሞ በአዲስ አማኞች ሲጠመቁ ምን ምን እንደሚያገኙ በሚናገርበት ክፍሉ ፔጅ 57 ላይ ምን ብሎ ይናገራል? ብቻውን ድንቅ ነገር የሚያደርግ ሁሉን የሚያደርግ የሚለውጥም እግዚአብሔር የተባረከ ይሁን የሚለው የመዝሙር 71 ከቁጥር 18 ይናገርና፣ ከትናንት በፊት ምርኮኞች ነበራችሁ፣ አሁን ግን ነፃ ናችሁ ይላል። በጥምቀት ማለት ጥምቀት የሚሰጣቸው ጸጋዎች እና የቤተ ክርስቲያን ዜጎች ናችሁ። የቤተ ክርስቲያን ዜጋ ለመሆን እና ከኃጢአት ባርነት ወይም ደግሞ ከባርነት ነፃ ለመውጣት መጠመቅ የግድ ነው። ስለዚህ የቤተ ክርስቲያን ዜጎች ናችሁና አለ። ከቅርብ ጊዜ ወዲህ በኃጢአታችሁ ታስራችሁ ኖራችሁ፣ አሁን ግን በነፃነትና በፍትህ ትኖራላችሁ። እናንተ ነፃ ብቻ አይደላችሁም የተጠመቁት ማለት ነው፣ ነገር ግን ደግሞ ቅዱሳን ናችሁ። ቅዱስ ብቻ አይደላችሁም፣ ጻድቅ ናችሁ። ጻድቅ ብቻ ሳይሆን ልጆች ናችሁ። ልጆች ብቻ ሳይሆን ወራሾችም ናችሁ። ወራሾችም ብቻ አይደላችሁም፣ የክርስቶስ ወንድሞች ናችሁ። የክርስቶስ ወንድሞች ብቻ አይደላችሁም፣ ነገር ግን አብራችሁ ወራሾች ደግሞ ናቸው። አብረው ወራሾች ብቻ ሳይሆኑ አካላትም ጭምር ናቸው። አካላት ብቻ ሳይሆኑ መቅደሱም ናቸው። ቤተ መቅደሱም ብቻ ሳይሆኑ የመንፈስ ቅዱስ መሳሪያዎችም ጭምር ናቸው እንጂ። ብቻውን ድንቅ ነገር የሚያደርግ እግዚአብሔር የተባረከ ነው ካለ በኋላ የጥምቀት ስጦታዎች ስንት እንደሆነ አይተሃል። ጥምቀት የሚሰጣቸው ስጦታዎች እነዚህ ብቻ አንዳንዶቹ እንደው በጣም በሚገርማቸው ብዙ ሰዎች የሚሰጠው ብቸኛ ስጦታ የኃጢአት ስርየት እንደሆነ ቢያስቡም በክርስቲያኖች የታመነ ነው የኃጢአት ስርየት እንደሚሰጥ ጥምቀት። ይህ ብዙ ሰዎች የሚያስቡት የሚያምኑት እውነት ነው።
ነገር ግን እነዚህ ጸጋዎች ወደ 10 የሚያክሉ ጸጋዎች ጥምቀት ይሰጣል። ይህ ቅዱስ ዮሐንስ አፈወርቅ በስብከቶቹ የሚመሰከርለት በዓለም አቀፍ ደረጃ የሚታወቅ ቅዱስ አባት እዚህ ወደ 10 የሚያክሉ ጸጋዎች ይሰጣል። ቅድስናን፣ ልጅነትን፣ የእግዚአብሔር መንግስት ወራሽነትን እነዚህ ሁሉ ጸጋዎች የሚያሰጥ ነው ጥምቀት ይላል ቅዱስ ዮሐንስ አፈወርቅ። አሁን በጣም ብዙ አባቶች መጥቀስ ይቻላል። ከፕሮቴስታንቶች ከተፈቀደ ትንሽ ብቻ ላሳይ። ከፕሮቴስታንቶች እዚህ ጋር የሚታያችሁ ከሆነ የቃለ ሕይወት የነ አማን ጽሑፍ አለ፣ ግን ተመሳሳይ ስለሆነ ሰዓት ለመቆጠብ ብቻ የነ መካነ ኢየሱስ አንድ ነገር ላሳያቸው ወይ ቀል አንድ የተወሰኑ ነገሮች ላሳያችሁ እና ቅዱስ ዮሐንስ አፈወርቅ እንደው ውሃ ነው ለሚሉ ሰዎች ምን አይነት ምላሽ እንደሚሰጥ የተወሰነ ላሳያችሁ። አንድ ላሳያችሁ የፈለግኩት ይሄ የሃይማኖት መግለጫ አለ አይደለ? የሁላጅ ናይሲዮን ኮንስታንቲኖፕል ክሪድ ላይ ያለው ፍላሽ። ኦኬ፣ እንደዚህ ላድርግ። ናይሲያን ኮንስታንቲኖፕል ክሪድ ላይ ወይም ደግሞ በኒቅያ እና በቆስጥንጥንያ በ381 የተሰጠው የሃይማኖት መግለጫ ላይ ምን ምንድን ነው የሚለው? በቃ በዓለም አቀፍ ደረጃ እንግዲህ ፕሮቴስታንቶችም ጭምር እንቀበለዋለን ይላሉ። ይሄ የመካነ ኢየሱስ የእምነት መግለጫ ነው እና እዛም እምነት መግለጫ ላይ የናይሲያን ኮንስታንቲኖፕል ክሪዱን መግለጫቸውን ሲናገሩ መጨረሻ ላይ ምን ይላሉ? በአንዲት የሁሉም በሆነች ቅድስት የሐዋርያት ቤተክርስቲያን አምናለው፣ ለኃጢአት ማስተሰሪያ በአንዲት ጥምቀት አምናለሁ። ይኸው ለኃጢአት ማስተሰሪያ በአንዲት ጥምቀት አምናለሁ። ይሄ መካነ ኢየሱሶች ናቸው። ለኃጢአት ስርየት አምናለሁ ብቻ ሳይሆን ጥምቀት ደግሞ የሚሰጣቸው ጸጋዎች እነዚህን ይጠቅሳል። ይኸው ጥምቀት ምን አይነት ስጦታዎችን ወይም ደግሞ ጥቅሞችን ያስገኛል ይላል፣ ይጠይቃል ጠያቂ። የኃጢአት ይቅርታን ያስገኛል። እዩ የሚሰጣቸው ጸጋዎች። ይሄ መካነ ኢየሱስ የፕሮቴስታንቶች እምነት የኃጢአት ይቅርታን ያስገኛል። እሺ፣ ከሞትና ከዲያብሎስ ይቤዣል። ካን ኢማጂን ከሞትና ከዲያብሎስ ይቤዣል። እንዲሁም አለ የእግዚአብሔር ቃል እንደሚያውጀው በእርሱ ለሚያምኑ ሁሉ የዘላለምን ድህነትን ይሰጣል። ኦኬ፣ በእርሱ ለሚያምኑ ሁሉ የዘላለምን ህይወትን ወይም ድህነትን ይሰጣል። እነዚህ የእግዚአብሔር ቃሎችና ተስፋው የትኞቹ ናቸው? ከየት አመጣችሁት ለሚለው ያው ማርቆስ 16:16 ይጠቅሳል። ያመነ የተጠመቀም ይድናል፣ ያላመነ ግን ይፈረድበታል የሚለው ቃል እሱን ያስረግጥልናል። ከዛ ጥምቀትን የማይቀበሉ ሰዎች በጣም ምን እንደሚላቸው ሁላችሁም ብዙ ጊዜ ስላሳየን ይበቃል። አንድ ብቻ የተወሰነ ነገር እንደው ውሃ ነው ኤችቱኦ እንዴት ሊወልድ ይችላል ለሚሉት ቅዱስ ዮሐንስ አፈወርቅ ኮሜንታሪ ኦን ጆን ዮሐንስ ወንጌል ምዕራፍ 3 ኮሜንታሪው ላይ ምን እንደሚል ከቻላችሁ፣ ይህ መጽሐፍ የሌላችሁ ሰዎች ካላችሁ ብትገዙ ይጠቅማችኋል። በእንተ ጥምቀት የሚለው እሷን ላሳይና ልጨርስ። 225 ገጽ 225 ሶሪ ፎር ለቆየሁበት። እሺ ያው እስኪ ዝቅ አድርጌ በደንብ ለማሳየት ከቻልኩኝ ልሞክር። ይታያል ሰዎች? አይታይም? ተኛችሁ? ይታያል። መብራት አብራበት ላበራበት ነው እኔማ እንትኑን ነው። እሺ አይ በቃ እኔ አጠር ያለች ስለሆነች እሱን እችን ብቻ ላንብብላችሁ ምን እንደሚል የቀረው እናንተ እንድታነቡት ልጋብዛችሁ። አንዱ እንዴት ሰው ከውሃ ሊፈጠር ይችላል ብሎ ከጠየቀ ይላል። እኔም መልሼ እንዴት ሰው ከአፈር ሊፈጠር ይችላል ብዬ እጠይቀዋለሁ። አያችሁ፣ ሰው እንዴት ነው ከውሃ ሊፈጠር የሚችለው ሊል ይችላል። አንዳንድ ሰነፍ እምነት የጎደለው ሰው እንዴት ከውሃ ሊፈጠር ይችላል ብሎ ሊጠራጠር ይችላል። ምክንያቱም መነሻውን ስለሚረሳ ማለት ነው። እኔም እንዲህ ብዬ ጠይቀዋለሁ አለ። ከአፈር ሊፈጠር ሰው እንዴት ይችላል ብዬ ጠይቀዋለሁ። እንዴት ትቢያው የተለያየ አካል ክፍል ሆኖ ተፈጠረ? አካላቶቹ እንዴት አንድ አልሆኑ?
አንድ አፈር አንድ ትቢያ ተነስቶ የተለያየ አካል ክፍሎች እንዴት ተፈጠሩ ብዬ ጠይቃለሁ። ሁሉም ከምድር ብቻ ናቸውና ከእርሱ የተሰሩ ልዩ ልዩና በአይነትም የተለያዩ አይደሉምን? አጥንቶቹ፣ ጅማቶቹ፣ ደምስሮቹ ከየት ተፈጠሩ? ኦኬ። የአካል ብልቶቻችን በሆድ ዕቃ ውስጥ ያሉ አካላት ስስ የአጥንቶች ክፍሎች፣ ስስ የአካል ክፍሎች፣ ጉበታችን፣ ጣፊያችን እና ልባችን ከየት ተሰራ? ቆዳችን፣ ደማችን፣ ከሰውነታችን የሚወጡ ፈሳሾች፣ ሐሞታችን ከየት ተፈጠረ? ይህ ግሩም ድንቅ ነው። እነዚህ የተለያዩ ቀለማት ከየት መጡ? እነዚህ ከምድር ወይስ ከሸክላ አይደሉምን? ምድር ዘርን በተቀበለች አለው ይመስለኝ አለሁኝ አይደል? ኦኬ እሺ። ምድር ዘርን በተቀበለች ጊዜ ስር ማውጣቷ፣ ስጋችን ግን በተመገባቸው ጊዜ እዳሪ የሚሆኑበት ምክንያት ምንድን ነው? ምድር በውስጧ ያሉትን የምትመግባቸው፣ ስጋ ግን እነርሱን በተመገባቸው ጊዜ የማትመግባቸው ለምንድን ነው? ከምድር ተፈጥረን ምግብ ዘር ስትሰጣት ዓለም ልማ አፍረታ ታወጣዋለች። የእኛ ከዛ የተገኘ ሰውነት ግን እሱን አድቅቆ ኦኬ በልቶ ወይም ወደ ስጋ ወይም ወደ ደም አለበለዚያ ወደ እዳር የሚወጣበት ምክንያት እንዴት ነው? ይህን መልስልኝ ብሎ ቅዱስ ዮሐንስ አፈወርቅ ይመልሳል። እና ከእምነት ካልጎደልክ በስተቀር ውሃ እንዴት ሊወልድ ይችላል ብለህ ልጠይቅ አትችልም። ከሰዓታችን አኳያ ሙሉን እናንተ አንብቡት። ወስብሐት ለእግዚአብሔር። ቃሊት ያሰማልን ዮሐዲ፣ በእውነት ቃሊት ያሰማልን። በጣም እጅግ በጣም ደስ የሚል የአባቶችን ትምህርትን ያካፈልከን ቃሊት ያሰማልን። እየተከታተላችሁ ነው ሰዎች? እስኪ አሳውቁን ኮመንት ላይ ምን ላይ ደረሳችሁ? ኖትስ እያያዛችሁ ነው ወይ? ኖት ብትይዙ እጅግ በጣም ትጠቀማላችሁ። ለሌላ ጊዜ በቃ እሱን ኖት እያያችሁ ከሰው ጋር መነጋገር ብትፈልጉ ጀስት ኖታችሁ መመልከት ብቻ ነው የሚጠበቅባችሁ። በዛ ርዕስ ላይ ስትከራከሩ ወይ ስትወያዩ ወይ ስትነጋገሩ ወይ ደግሞ አንዳንድ ሰውን ለማስረዳት ትምህርታችንን ለማስረዳት ስትሞክሩ ጀስት እሱን ብቻ እያያችሁ ታብራሩለታላችሁ ማለት ነው። ሰው ሁላችሁም በተቻላችሁ መጠን ኖት እያያዛችሁ ብታደምጡ በጣም መልካም ነው፣ በጣም መልካም ነው። እየጻፋችሁ ጥቅሶቹን የሚነሱ አባቶችን ማስረጃዎችን ምናምን ያዙ፣ ይጠቅማችኋል የሆነ ሰዓት ላይ በእርግጠኝነት። እና ቀጣይ ልደት ትችላለህ። ምንድን እንዳላወራ በጣም ጥረት እያደረግን ያለውና በግድ ነው እድሉን የሰጠኝ ራሱ ተሰማኝ። አገርም ምን ማለት ነው? እሺ አሁን ሄደው እንደውም ቪዲዮ ከፍታለሁ። ቤቱ ሁላ ሞላ። ቪዲዮ ስልክልህ ቪዲዮ ከፍታለሁ የምትለውስ ነገር ጸጋ በዛ ሊል እና ብልጭታ ትንሽ ከፍ አድርግ። ሚስትሪ ኦፍ ባፕቲዝም የሚለው ወይ ወደ ጎና መሰለ ሰፋ ያለ እንትን ይዘ እንግዲህ ሰፋ አርገ ርዕሱ ላይም ሰፋ አርገ ሰፋ ያለ ሰዓት ነው ፈጥነው የምትለው። እሺ ያው ልደት ደግሞ ቅድም እንዳልኳችሁ ከጥምቀት ጋር በተያያዘ የተነሱ የስህተት ትምህርቶችና መልሳቸውንም ያነሳልናል ማለት ነው። ወደ ልደት አሁንም ያዙ፣ ይጠቅማችኋል የሆነ ሰዓት ላይ ያዙ፣ ኖት ያዙ። ያ ልክ ነህ አቡ፣ እኛ ልምድ የለንም አብዛኛው ጊዜ ኖት የመያዝ የመጻፍ፣ በተለይ ዋና ዋና የሚባሉት ነገሮችን የመያዝ ላይ ብዙ ጊዜ ክፍተት አለብን። ብንይዝ መልካም ነው። ከኔ ቀድሞ ያወሩት ወንድሞች ቃሌት ያሰማልን ማለት ይፈልጋል። በመጀመሪያ ሁላችሁንም ሰላም ብያለሁ። የጌታችን የኢየሱስ ክርስቶስ ሰላም ከኔም ከእናንተ ጋር ይሁን። በጣም ወሳኝ ርዕስ ነው። ምስጢረ ጥምቀት ጋር ተያይዞ የሚነሱ ነገሮች በጣም ወሳኝ ናቸው። ስለ ትምህርቱ በአባቶች ዙሪያ በመጽሐፍ ቅዱስ ዙሪያ የውሃዴም በጣም ሰፊ ነገር ተናግሮበታል። እኔ አሁን የምናገረው በጥምቀት ዙሪያ ላይ የተነሱ ክህደቶች በሁለት ወገን አድርጌ ለመናገር ሞክራለሁ። እግዚአብሔር አምላክ እንደረዳኝ፣ አንድ በስላሴ ከማያምኑ ወገንና ሁለት በስላሴ አምኖ ነገር ግን ጥምቀትን በሌላ መንገድ የተረዱ ሰዎችን በሁለት ክፍል እናያለን። በስላሴ እናምናለን ከሚሉ ወገኖች እና በስላሴ ከማያምኑ ወገኖች የሚነሱትን ነገሮች እንመልከት። በስላሴ እናምናለን ከሚሉት እንግዲህ አብዛኞቹ ፕሮቴስታንቶች ናቸው። በስላሴ እናምናለን ቢሉ ሙሉ ለሙሉ እምነታቸው በስላሴ ላይም እንኳን የተስተካከለ ባይሆንም
ስቲል በአብ ወልድ በመንፈስ ቅዱስ በሚደረገው ጥምቀት እናምናለን የሚሉ ወገኖቻችን ናቸው። እንግዲህ የጥምቀትን አስፈላጊነት ወንድሞች በስፋት ነግሯቸዋል። እኔ ማነሳው በጥምቀት ላይ የተነሱ ክህደቶች እና ደግሞ ለዛ ክህደቶች ደግሞ ምን አይነት መጽሐፍ ቅዱሳዊ ምላሽ አላቸው የሚለውን አጠር አድርጌ ለማቅረብ እንደዛ ነው አይደል አቡ የተዘጋጀቱም እንደዛ ነው በረግነርከኝ ሰዓት። ኦኬ እሺ። በስላሴ እናምናለን ከሚሉ ወገኖቻችን በአብዛኛው ፔንቴኮስታሊዝም የሚባሉት እንግዲህ የፕሮቴስታንቲዝም ሲነሳ በአብዛኛው የተሐድሶ አባቶች የተነሱባቸው አቅጣጫዎች በመጀመሪያ ደረጃ ማርቲን ሉተር ከጀርመን፣ ከዛ ደግሞ ዙዊንግሊ ያለ ከስዊዘርላንድ፣ ጆን ካልቪን ያለ ከፈረንሳይ። እነዚህ የተሐድሶ አባቶች በፕሮቴስታንቱ ዘንድ ያሉት አነሳሳቸው የካቶሊክን ቤተክርስቲያን ለማደስ ነው እና እንደምታውቁት ማርቲን ሉተር በሚስጥራት ዙሪያ ላይ ያለው ትምህርት ክሊር ነው። መካነ ኢየሱስ ቤተክርስቲያን አሁንም የህፃናትንም ጥምቀት አልፎ ተርፎ ጥምቀት ለድነት የሚለውንም ትቀበላለች። በጣም በሚያስገርም ሁኔታ ካልቪኒስቱ ጆን ካልቪን ላይ ኢንስቲትዩት ኦፍ ክርስቲያን ሪሊጅን የሚለው መጽሐፉ ላይ ጥምቀትን ለኃጢአት ስርየት የሚያስቀምጠዋል። በነገራችን ላይ እኔ የኃጢአት ስርየትን ከድነት ጋር ያገናኙ እርግጠኛ ባልሆንም ለጋዲ ሁሉ ልኬለታለሁ እሱን መጽሐፍና ጥምቀትን ከኃጢአት ስርየት ጋር ያገናኛል። ሲሆን ያሁን በዋነኝነት ማንሳት ምፈልግ እነዚህ ሶስቱ የተሐድሶ አባቶች የተባሉት ሞር በጣም ጀማሪዎቹ በጥምቀት ላይ ያላቸው አካሄድ እንዴት ነበር? የሉተር ግልጽ ነው። ከነሱ ውስጥ ዙዊንግሊ የሚባለው የመጀመሪያው ሰው ማለት እንችላለን ጥምቀትን ሲቃወም ሁለት ነገሮችን ተቃውሟል። አንደኛ ጥምቀት ለአዋቂዎች ብቻ ነው መፈጸም ያለበት፣ ሁለተኛ ኢት ጀስት አ ኮቨነንት፣ ይሄ የሆነ ምልክት ነው፣ እንደ ምልክት ሲምቦሊካል የሆነ ምልክት ነው እንጂ ሰዎች በጥምቀት በኩል የእግዚአብሔርን ጸጋ መቀበል አይችሉም፣ ጥምቀት የእግዚአብሔርን የልጅነት ጸጋ መስጠት አይችልም የሚል ትምህርትን ይዞ የተነሳው እሱ ነው እና አሁን ላይ ያሉ አብዛኛው ጴንቴኮስታሊዝሞች ደግሞ አብዛኛው የፕሮቴስታንቱ ክፍል ይህንን ሀሳብ ይዞት እንመለከታለን። የህፃናትንም ጥምቀት ይቃወማል እሱ። ሰዎች አውቀው ነው ለምልክት እንኳን ለመተባበር ለምልክት ወይ ደግሞ መዳናችንን ሲግኒፋይ ለማድረግ ነው የምናደርገው የሚለው በጥምቀት ዙሪያ ላይ የተነሳው የክህደት ትምህርት ምንጩ ከዙዊንግሊ ነው ማለት ነው። ዙዊንግሊ ማለት የተሐድሶ አባት ስዊዘርላንድ ላይ የተነሳ ሚስጥራትንም ይቃወም ነው፣ ቅዱስ ቁርባንንም ይቃወማል። ዞሮ ዞሮ እሱ አሁን ርዕሳችን ስላለ ነው። ጥምቀትንም ምን ብሎ ነው የሚተረጉመው? እሱ ልክ አብርሃም እና እግዚአብሔር መካከል ላይ ምልክት ብቻ፣ አብርሃም እና እግዚአብሔር ምልክት ወይም ደግሞ ቃል ተግባብቶ ይሄ በእኔና በአንተ ምልክት ይሁን እንዳለው ጥምቀትም አማኞች ከዳኑ በኋላ የሚያደርጉት ነገር ነው። እሱም ከምልክትነት የዘለለ ሌላ ድህነትን መስጠት አይችልም፣ ወይም ደግሞ ጥምቀት ሳሊቬሽን ኦር ደግሞ ድህነትን መስጠት አይችልም ብሎ ያስተምር ነበረ። ስለዚህ ከሱ የስህተት ትምህርት የተነሳ ዛሬ ላይ ያሉ አብዛኛው ፕሮቴስታንቶች ጥምቀት ለድህነት ሳይሆን ጥምቀት ጀስ መዳናችንን የምናሳይበት ነው እያሉ እምነታቸውን ይዞ ይመጣል። ሰው ከዚህ ምን ትረዳላችሁ ማለት ነው? ይሄ ጥምቀት ለድህነት አይደለም የሚለው ትምህርት ከሐዋርያት የተመዘዘ ሳይሆን በኋላ ላይ ከዛሬ 400 ወይም ደግሞ ከዛሬ ምናምን ዓመት በፊት የተነሳ የክደት ትምህርት እንደሆነ ግልጽ ነው ማለት ነው። ስለዚህ ከዛ በፊት እንደዚህ ብሎ ያስተማሩ አባቶችን አናገኝም። በታሪክ ውስጥ ስንመለከታቸው ደገኞች አባቶችን ስንመለከት ቤተክርስቲያን ሊቅ ብላ የምትቀበላቸውንም እናም ደግሞ ደገኞች የቤተክርስቲያን አባቶችን የምንላቸውን ይቀበሉት ነው። ኢቭን ቤተክርስቲያን እንኳን ባልተከፈለችበት ሰዓት ላይ በጥምቀት ዙሪያ ላይ የነበረውን ትምህርት ቅድም የሃይማኖት መግለጫ ላይ ያነበበው ሰው ካለ አላቅም፣ ለኃጢአት ስርየት በሚሆን በአንዲት ጥምቀት እናምናለን የሚል ክሊር ትምህርት ነው የነበረው ቤተክርስቲያን ሳትከፈል በፊት ማለት ነው። በእምነት መግለጫችን ላይ እንግዲህ በዩኒቨርሳሏ ቸርች በዓለም አቀፋዊቷ ቤተክርስቲያን በጥምቀት ላይ የነበረው ትምህርት ምን የሚል ነበረ? ለኃጢአት ስርየት በሚሆን በአንዲት ጥምቀት እናምናለን የሚል ነበረ። ይሲ እንደዛ የሚል ነበረ። ይህንን ካየን ከዛ ቀድሞ ማርቲን ሉተር እና ዙዊንግሊ ወይም ደግሞ ይሄ የፕሮቴስታንቱ ተሐድሶ የሚለው ነገር ከመነሳቱ በፊት በጥምቀት ላይ ያለው ትምህርት ግልጽ ነበር ማለት ነው። ለኃጢአት ስርየት ነበረ የምንጠመቀው የሚለውን እናያለን። ይህንን ካልንዘና የሚጠቀሟቸው የመጽሐፍ ቅዱስ ጥቅሶች ምንድን ናቸው? ጥምቀት ለድህነት አይደለም፣ ጀስት ለመተባበር ነው እንጂ ልጅነትን የሚሰጥ አይደለም ብለው ከሚያነሷቸው የመጽሐፍ ቅዱስ ጥቅሶች የመጀመሪያ ዮሐንስ ወንጌልን እንመልከት። ዮሐንስ ወንጌል ላይ የሚነሱትን ክደቶችን እንመልከት። ዮሐንስ ወንጌል ምዕራፍ 3 ላይ እነዚህ ላል ከፈሪሳውያንም ወገን የአይሁድ አለቃ የሚሆን ኒቆዲሞስ የሚባል አንድ ሰው ነበረ። እርሱም በሌሊት ወደ ኢየሱስ መጥቶ መምህሮ እግዚአብሔር ከእርሱ ጋር ከሆነ በቀር አንተ የምታደርጋቸው እነዚህ ምልክቶች ሊያደርግ የሚችል የለምና መምህር ሆነ ከእግዚአብሔር ዘንድ እንደመጣ እናውቃለን። ይህ ንግግር በጣም ወሳኝ። መምህር ሆነ ከእግዚአብሔር ዘንድ እንደመጣ እናውቃለን። በዚች ንግግር ላይ
ምንን ክሊር ያደርግልናል? ጌታ ኢየሱስ ክርስቶስ ምድራዊ ሳይሆን ሰማያዊ ከእግዚአብሔር ዘንድ የመጣ እንደሆነ ይገልጽልናል። ከዛም ኢየሱስን መልሶ እንግዲህ የኢየሱስ ክርስቶስ ንግግርና የኒቆዲሞስ ንግግር ልብ ብላችሁ አስቡ። ኒቆዲሞስ እየተናገረ ያለው እሱ ስለሚያደርገው ምልክት ነው። ከእግዚአብሔር ከሆነ በስተቀር ይህንን ከቶ ማን ሊያደርግ ይችላል? እና ከእግዚአብሔር ተልኮ የመጣ መምህር እንደሆነ እናውቃለን አለው። የጌታ መልስ በጣም የሚያስደንቅ ነው። እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ በስተቀር የእግዚአብሔር መንግስት ሊያይ አይችልም። ስለዚህ የክርስቶስ መልስ ምን ነበር? ስለ ድህነት ነበር። በቃ ሰዎች ለመዳን የሚያስፈልጋቸውን ነገር ነገረው። ምን አለው? ዳግመኛ መወለድ አለበት፣ ያለበለዚያ እግዚአብሔር መንግስት ልታይ አትችልም አለ ኒቆዲሞስ በሰውኛ አስተሳሰብ። ልክ ይህንን ኮንቨርሴሽን አሁን ላይ ያሉ ፕሮቴስታንቶች እና እኛ ክርስቲያኖች የምናደርገው ንግግር አድርጋችሁ ሰዱት። እነሱ ልክ እንደ ኒቆዲሞስ አንደርስታንዲንጋቸው ክርስቶስ ስለ ሰማያዊ ነገር ያወራል፣ እነሱ ካርናል በሆነ ማይን ወይ ደግሞ ስጋዊ በሆነ አስተሳሰብ ይረዱታል። ኒቆዲሞስም ምን አለ? ሰው ከሸመገለ በኋላ እንዴት ሊወለድ ይችላል? ሁለተኛ ወደ እናቱ ማፀን ገብቶ ይወለድ ዘንድ ይቻለዋልን? አለ ጌታ ስለ ሰማያዊ ልደት ሲያወራው። እንግዲህ መምህርን አንተ የምታደርገው ነገር ልክ ነው ብሎ እየተናገር ያለን ሰው እንዴት ዳግም ካልተወለድክ ወደ እግዚአብሔር መንግስት አትገባም ሲለው ክርስቶስ ይህን ጠፍቶት ነው ብሎ አስቦ ነው ኒቆዲሞስ ንግግሩ? ድጋሚ ልናት ማጽ መግባታል ክርስቶስ ይህን ሊል አይችልም። ሶስቲ ይሄ ምን አይነት አሳሰብ ነው የያዘው ማለት ነው? ኒቆዲሞስ ከንግግሩ በሰዋዊ አረዳድ መወለድን የሚያስብ ምንጊዜም ከእናት ማፀን ብቻ መሆኑን ያስብ። ክርስቶስ ግን ስጋዊ ልደትን እያወራ ሳይሆን ከእግዚአብሔር ዘንድ ስለሆኑ ስለ ሰማያዊ ልደት እየነገረው ነው። ስለዚህ የኒቆዲሞስ ጥያቄ ትክክለኛ ጥያቄ ነበር። በእሱ አስተሳሰብ ስለ ጥምቀት ለማያውቁ ሰዎች እነዚያን ጥያቄ ሊጠይቁ ይገባል። በነገራችን ላይ ማብራሪያ የሚጠይቅ አይደለም። ዮሐንስ ወንጌልነቱን ለመናገር በራሱ የተብራራ ምክንያቱም የኒቆዲሞስ ጥያቄ በአብዛኛው የፕሮቴስታንቱ ሕሊና ውስጥ ያለ ጥያቄ ነው። እንዴት በጥምቀት ልጅነት ይገኛል የሚልን ነገር የሚይዝን ይመስላል። ከዛ ኢየሱስን መልሶ እንዲህ አለ፣ ለጥያቄው መልስ ይሰጥ ኖ ወደ እናት ማኅፀን መግባት አይደለም። ስለዚህ መወለድ ማለት ማለት ማለ ጌታ እውነት እውነት እልሃለሁ ሰው አለ ከውሃ እና ከመንፈስ ካልተወለደ በስተቀር ወደ እግዚአብሔር መንግስት ሊገባ አይችልም። ከስጋ የተወለደ ስጋ ነው፣ ከመንፈስ የተወለደ መንፈስ ነው። ዳግመኛ ልትወለዱ ያስፈልጋችኋል ስላልኩ አትደነቀ። ስለዚህ ክርስቶስ ግልጽ አደረገው፣ መወለድ አንተ እንደምታስበው ወደ እናት ማኅፀን ዳግመኛ መግባት አይደለም። ይሄ ሰማያዊ ልደትን የሚያሰጥ ከውሃ እንዲሁም ከመንፈስ ነው። ጌታ አለየው ከውሃና ከመንፈስ ካልተወለድክ በስተቀር ግን ሁለቱንም ጠቅሷቸዋል። ሰው እዚህ ላይ የሚነሳው የፕሮቴስታንቱ የክህደት ትምህርት ትምህርቱ ምንም ግልጽ ቢሆንም በጥምቀት ልጅነትን እንደምናገኝ ውሃው ብለን ስንናገር ሜርሊ ውሃ ብቻ አለ ውሃውና መንፈሱን እና መንፈስ ቅዱስን አንለያይም ምንጊዜም። ስለዚህ እዚህ ቃል ላይ የሚነሳው ክህደት ምንድን ነው? ፕሮቴስታንቶች ውሃ ሲል ቃሉን ማለቱ ነው ይሉና በእነሱ አንድምታ ይተረጉሙታል። ቃሉ ግን በግልጽ የተቀመጠ ቢሆንም እና ውሃ ሲል ቃሉን ነው የሚለውን በቃሌ ወለድኳችሁ ከሚለው ከዕብራውያን መልእክት ጋር የተያያዘ ውሃ ምትለዋን በቀጥታ ተርጉመዋት ቃል ነው ይላል። እኛ እዚህ ላይ ሁለት ነገሮችን ልናስቀምጥ እንችላለን። እንደዚህ ብለው ለሚነሳ የስተት ትምህርት ውሃ የሚለውን ሊትራሊ አንወስደውም፣ ውሃ ሲል ቃሉን እየተናገረ ነው ከሚለው ሀሳብ ጋር ምን አይነት ነገሮችን ማንሳት እንችላለን? እኛ ውሃ የሚለውን ቃል ብለው ከተረገሙት ይቅርታ ከተረጎሙት መንፈስ የሚለውንም መተርጎም ይኖርባቸዋል። ቃሉ በቀጥታ የተጻፈ ስለሆነ ያለበለዛ ሁለቱንም መቀበል ነው። አንዱን ተርጉሙ አንዱን አልተረጉም ማለት አይቻልም። እና በምትል ቃል ነው የተለያዩት። ውሃ ከውሃና ከመንፈስ ነው የሚለው። ስለዚህ ውሃውን ቃል ብለህ ከተረጎምክ መንፈሱስ ምንድን ነው? አይ መንፈሱ አይተረጎምም ካልክ ሲጀመር ሁለቱም ልተረጉማቸው አይገባም። ራሱ ክርስቶስ አብራርቶት ያስቀመጠው። ሌላኛው ውሃን በሌላ ስፍራ ላይ ቅዱስ ጳውሎስ ምን ብሎ ነግሮናል ብለን ስንመለከት ኤፌሶን ምዕራፍ 5 ቁጥር 26 ላይ ኤፌሶን ምዕራፍ 5 ቁጥር 26 ላይ ባሎች ሆይ አለ ክርስቶስ ደግሞ ለቤተ ክርስቲያንን እንደወደዳት ሚስቶቻችሁን ውደዱ፣ በውሃ መታጠብ እና ከቃሉ ጋር አንጽቶ እንዲቀድሳት ስለ እርሷ ራሱን አሳልፎ ሰጠ። በምን መታጠብ? በውሃ መታጠብ። ስለዚህ እዚህ ጋር ጳውሎስ ክሊርሊ ውሃ የሚለውን ነገር ሊትራሊ በውሃ መታጠብ እና ቃሉንም ለብቻ ጠቅሷቸው እንመለከታለን። ኢንተርቼንጅብሊ አልተጠቀመውም እዚህ ጋር ጳውሎስ። እነሱ እንደሚሉት ውሃ ማለት ቃል ከሆነ ጳውሎስ እዚህ ጋር ውሃን ከተጠቀመ ቃል የሚለውን ወርድ ማስገባት አልነበረበትም፣ ግን ለያይቶ ሲያስቀምጣቸው ደግሞ እንመለከታለን። ሶ ቃሉ ውሃ የሚለው ቃሉ ነው የሚለው የፕሮቴስታንቱ አካሄድ የማያዋጣ ሆኖ እንመለከተዋለን። ከመጽሐፍ ቅዱስ አንጻር አውዱን ጠብቀንም ስንተረጉመ ውሃ የሚለውን ቃል ብሎ መተርጎም አንችልም። ሌላ ቦታ ላይ ውሃ የሚለው ቃል ቃልን ተክቶ ትርጉም ሰጥቶ የገባበት ቦታ ላይ አናገኝም።
ውሃ የሚለው ወርድ ቃልን ተክቶ ትርጉም የሰጠበት ቦታ ላይ የለም። ትርጉም የሰጠበት ቦታ ላይ ወይም ደግሞ ሪፕለስ አድርጎ ቃልን ውሃ የሚለው ወርድ ተክቶ ትርጉም የሰጠበት ወይም ሴንቴንስ የተመሰረተበት መጽሐፍ ቅዱስ ላይ ፈልገን አናገኝም። ከዚህ አንጻር ውሃ ያለው ሊትራሊ ውሃ እንደሆነ ግልጽ ነው ማለት። ሌላኛው መጽሐፉን ይህን ከተመለከትን ዘንዳ አባቶች በዚህ ክፍል ላይ ደግሞ ምን አይነት አስተምሮን አስተምረዋል? ቅድም ዮሐር ተናግሮታል ክሊርሊ። ዮሐንስ 3:5ን ከውሃ ጥምቀት ውጭ የተረጎመ አባት ልናገኝ አንቺ ማንን ጨምሮ? የራሳቸው የፕሮቴስታንትን ሰው ጨምሮ፣ ባርነስ የሚባለውን ሰው በቀደም ውይይቴ ላይ አንስቼዋለሁ። አንዴ እንደው ጊዜ ካለ አቡ ምናልባት ማሳየት ትችል ይሆን እሱን ነገር። ሊትራሊ እሱ የሚለው ምንድን ነው? ባርነስ ኮሜንተሪው ላይ የፕሮቴስታንት ቴዎሎጂያን ወይም ስኮላር ነው። ዮሐንስ 3:5 በተረጎመበት ዕለት ወተር ይልና ዲስ ይላል ሲግኒፋይ ወይም ደግሞ ዲፋይን ባፕቲዝም ብሎ ነው የሚያስቀምጠው። ውሃው የሚያሳየው ወይም ደግሞ የሚተረጎመው ጥምቀት ነው ብሎ ነው የሚያስቀምጠው። ውሃው ጥምቀት ነው የሚያሳየው ብሎ ሊትራሊ ያስቀምጠው። ውሃ የሚለውን ቃል ከጥምቀት ጋር ነው የራሳቸው የፕሮቴስታንት ሊቅ ለራሳቸውም ትምህርቶች ያልታመኑ ሰዎች እንደሆኑ በዚህ ልናይ እንመለከታለን። ዮሐንስ 3 ላይ ነው አብዛኛው ክደት የሚነሳው ነው ውሃው ማለት ቃሉ ነው ከሚል። ስለዚህ መጽሐፉን በራሱ ስንተረጉመው ውሃ የሚለው ቃልን ተክቶ ትርጉም እንደማይሰጥ ቃል ራሱን ችሎ መጽሐፍ ቅዱስ ላይ ገብቶ እንደተሰጠ እና ትርጉም እንደሰጠ አይተናል። አልፎ ተርፎ ደግሞ እንተርጉሞ ካልን ውሃው ከተተረጎመ መንፈስ የሚለው መተርጉም አለበት፣ ያ አያስኬድም። አባቶች በዚህ ላይ ተመሳሳይ ትርጉም መስጠታቸው በራሱ እኛ ማንንና ነው የተለየ የራሳችንን ትርጉም አሁን ላይ ልንሰጥ እንችላል። አልፎ ተርፎ ማርቲን ሉተር ላርጅ ካቴኪዝም ላይ ሚስትሪ ኦፍ ባፕቲዝም ወይም ደግሞ ሚስትረ ጥምቀትን ሲያስተምር ይህንን ክፍል ለውሃ ጥምቀት ተጠቅሞታል። ራሱ ማርቲን ሉተር በራሱ ይህን ክፍል ለውሃ ጥምቀት ተጠቅሞታል። አይደለም ደገኞች አባቶች ይቅሩና ዮሐንስ አፈወርቅ ቅድም አንብቦላችኋል። ዮሐዴ ቅዱስ ዮሐንስ አፈወርቅ፣ ቅዱስ ቄርሎስ ዘኢየሩሳሌም፣ ቅዱስ ቄርሎስ ዘአሌክዛንድሪያ ሊትራሊ ኤማን አሌስ ቢቦርን አገን ዋተር ኢን ስፒሪት ካናት ኢንተርቱ ዘ ኪንግደም ኦፍ ጋድ፣ ሰው ከውሃና ከመንፈስ ካልተወለደ በስተቀር ወደ እግዚአብሔር መንግስት አይገባም የሚለውን ከጥምቀት ጋር በቀጥታ አገናኝተው ማስተማራቸው በራሱ ምንን የሚያሳዩ ነው እናገኘዋለን። ዮሐንስ 3:5 ስለ ውሃ ጥምቀት የሚያሳይ እንጂ እነሱ እንደሚሉት ቃል ተብሎ ወይም ደግሞ ስለ ከአፍ ስለሚወጣ ቃል እየተነገረ እንዳልሆነ ጌታም ደግሞ እዚህ ትምህርት ላይ ክሊርሊ ሰዎች ልጅነትን የሚያገኙት በውሃ ጥምቀት እንደሆነ የሚያሳይ ነው ማለት ነው። በመጽሐፍ ቅዱሱ አውድ መሰረት፣ በአባቶች ትምህርት፣ አልፎ ተርፎ በራሳቸው በፕሮቴስታንት ስኮላሮች ጭምር የተመሰከረ ክፍል እንደሆነ ልናውቀው ይገባል። አከራካሪም አይደለም ይህ ክፍል። ሌላኛው ሌላ የክደት እንትን ትምህርት ከሚሰጥበት ግልጽ የሆነ ግን በግድ ከሚጣመው የመጽሐፍ ቅዱስ ክፍል ማርቆስ ላይ ነው። ማርቆስ ላይ ሁለት ክደቶች ያነሳሉ አብዛኞቹ። ማርቆስ ወንጌል ምዕራፍ 16 ከ9 እስከ 20 ያለው የለም። ዮሐዴ ብዙ ጊዜ ሰምተው ከሆነ ከነሱ ሳይድ እንደዛ ተብሎ ይነገራል። ማርቆስ ወንጌል ከ9 እስከ 20 የለም። በጥንታዊ እደ ክታቦች ላይ አልተጻፈም ወይም አይገኝም የሚል ሌም የሆነ አርጊመንትን ያነሳል። ዊች ኢዝ ሮንግ። አለ ስላለም አባቶች ተጠቅመውታል። አለ የማርቆስ ወንጌል ጠፍቷል፣ አልተጻፈም፣ ተጨምሮ ነው የሚል አርጊመንት ያነሳሉ። ሌላኛው ደግሞ በብዛት በስፋት ከሚነገረው በማርቆስ ወንጌል ምዕራፍ 16 ቁጥር 16 ያመነም የተጠመቀም ይድናል፣ ያላመነ ግን ይፈረድበታል የሚለውን ትርጉም ይዙና ለውሃ ጥምቀት አይደለም የሚያወራው ወይም ደግሞ በውሃ ጥምቀት ድነት አይገኝም ለማለት ከሚያነሱት ክህደት እዚህ ክፍል ላይ ምን የሚል ሆኖ እናገኘዋለን ማለት ነው። የሚፈረድበት ያላመነ ነው እንጂ ያልተጠመቀ አይደለም የሚል በጣም የደከመ አርጊመንትን ያነሳል። ምን የሚል የሚፈረድበት ያላመነ ነው እንጂ ያልተጠመቀ አይደለም። የማርቆስ ወንጌል ገና ከጀምሩ እየተናገረ ያለው ስለምን አይነት ሰዎች ነው ብለን ስንመለከት አንድ መስመር ከፍ ስንል ራሱ ግልጽ ያደርገዋል። ወንጌልን ለፍጥረት ሁሉ ስበኩ ነው የተባለው። ስለዚህ መስበክ እንደሚቀድም ይናገር። ስለዚህ ስበኩ ከተባለ ስብከትን የሚፈጽሙት ሐዋርያቶቹ መስማት ለሚችሉ ወይም ደግሞ ለአዋቂዎች እንደሆነ ይናገራል ቃሉ በተግባር። ስለዚህ ያ የማርቆስ ወንጌል በቀጥታ ወደዛ ወደዚህ ሳንል አገልግሎቱ እየተሰጠ ያለው ህፃናትን የምንሰብክበት ሳይሆን አዋቂዎችን አሳምነን
ሲጠመቁ የሚድኑበትን መንገድ ክርስቶስ እየነገራቸው ወይንም እየጠቁማቸው እንደሆነ ግልጽ ነው። ግልጽ ነው። ምክንያቱም ምን ብሎ ነው የሚናገረው? እዛ ክፍል ላይ ወደ ዓለም ሁሉ ሂዱ፣ ወንጌልን ለፍጥረት ስበኩ፣ ያመነም የተጠመቀም ይድናል በሉ፣ ያላመነ ግን ይፈረድበታል። ስለዚህ ፍርዱ ከጥምቀት ጋር ስላልተገናኘ ጥምቀት አያድንም የሚል ሎጂክ ለሚሰሩ ሰዎች የእኛ የመጀመሪያ መልሳችን የሚሆነው ከዛው ከመጽሐፍ ቅዱሱ አንጻር ምንድን ነው ማለት ነው? ከሚፈረድባቸው አስቀድመን ስለሚድኑ ሰዎች እንነጋገር፣ ለይተን ነው የምናስቀምጠው። ከሚፈረድባቸው ሰው ቀድሞ የሚድኑትስ እነማን? ኦኬ፣ የሚፈረድበት ያላመነ ነው ከተባለ የሚድነውስ ደግሞ ምን ያለ ነው? የእኛ ጥያቄ ይሄ ነው መሆን ያለበት። ክርስቲያኖች እነሱ እኛ ስለሚድኑት ስናወራ እነሱ ስለሚፈረድባቸው የሚጠይቁን ከሆነ ኦኬ፣ የሚፈረድባቸው እሺ ስላላመኑ ነው። አሁን ግን እኛ ስለ ፍርድ ሳይሆን እያወራን ያለ ስለ ድህነት እስከሆነ ድረስ የሚድኑት ውስጥ ምን አይነት ሰዎች ናቸው እያለ ነው ማርቆስ ብለን ስንጠይቅ ምን ብሎ ይመልስላል? አምኖ ብቻ ወይ ተጠምቆ ብቻ አይደለም፣ አምኖ የተጠመቀ ይድናል ነው ፖይንቱ ማለት ነው ባቸው። ስለዚህ ገና ለገና ፍርዱ ከጥምቀት ጋር አልተገናኘም እና ጥምቀት አያድንም የሚል ሎጂክ መስራት አንችልም። አንድ ሰው የሆነ ቤት ውስጥ ምግብ ካለ በመስኮት ምግቡን ስላየው ብቻ ምግቡን አያገኘውም፣ ገብቶ መብላት ይኖርበታል። ስለዚህ አንድን ነገር ያንን ምግብ አንድ ሰው ለመብላት ከሱ የሚጠበቅበት ገብቶ ወደ ቤቱ ከዛ ምግቡ ማንሳት ከሆነ ይሄ በልተው ከሚረኩት ሰዎች ይሆናል። አይ አንድ ሰው ግን የግድ በሩን ከፍቶ ካልገባ በስተቀር አይበላም። ወደ ቤቱ ያልገቡ ሰዎች ምግቡን አያገኙም ከተባለ እነዚህ ሰዎች ስለሚድኑ ሰዎች ሳይሆን ረሃብተኛ ሆኖ ስለሚቀሩት እየተናገረ ነው። ሚኒንግ ካላመንክ አትድንም፣ በቃ አምነህ ስትጠመቅ ነው የምትድነው። ስለዚህ ያ ክፍል በቀጥታ የሚናገረው ሰዎች አምነው እንዴት መዳን እንደሚችሉ የሚያሳይ ክፍል ነው። ሰዎች አምነው እንዴት መዳን እንዳለባቸው፣ ስለዚህ የሚያከራክር ነገር አይደለም። ስለሚድኑ ሰዎች እናውራ ካለ ይሄ እኮ ዮሐንስ ወንጌል ላይም እኮ ተናግሮታል። በአንዱ በእግዚአብሔር ልጅ ካላመንክ አሁን ተፈርዶባል። ይሄ ከኛ ከክርስቲያኖች ጋር የምትከራከሩበትን ጉዳይ አይደለም። ስለሚፈረድባቸው ሰዎች ሰው በመጀመሪያ ደረጃ ተጠመቅ አይደለም የምትለው አንድ አዋቂን ሰው ክርስቶስ ኢየሱስን የምታስተዋውቀው። ማርቆስ ወንጌልን በቀጥታ ከማን ጋር እናገናኘዋለን? ከሐዋርያት ስራ ጋር። ሐዋርያት ስራ ጋር የማርቆስ ወንጌል እንዴት አብሮ እንደሚሄድ ላሳያችሁ። ለምን አይነት ሰዎች እንደተጠቀሰ ክፍሉ በራሱ ግልጽ ይሆንናል። ሐዋርያት ስራ ምዕራፍ 8 ጋር እንሄዳለን ከቁጥር 30 የትኛውን እንደማወጣ መቼ ስለሁላችሁም ግልጽ ነው። እንደዚህ ይላል ከ29 ጀምሮ እንደዚህ ይላል እግዚአብሔር ቃል፣ መንፈስም ፊልጶስን ወደዚህ ሰረገላ ቅረብና ተገናኘው አለው ይልና፣ ፊልጶስም ሮጦ የነቢዩን ኢሳያስ መጽሐፍ ሲያነብ ሰማውና፣ በውኑ የምታነበውን ታውቀዋለህን አለው። እርሱም የሚመራኝ ሳይኖር እንዴት ይቻለኛል? ሰዎች የሚመራቸው ሰው ሳያገኙ እንዴት ክርስቶስን ሊያውቁት ይችላሉ? ማመን ከመስማት ነው አለ ታላቁ ሐዋርያ። መስማትም በእግዚአብሔር ቃል፣ ያለ አስተማሪስ እንዴት ይሰማል? ስለዚህ አንድ ሰው መጽሐፍ ቅዱስን ዝም ብለህ ብትሰጠው ወይም ደግሞ የሆነ ነገርን ዝም ብለህ ብትሰጠው ከመጽሐፉ አንድን ክፍል ሳታስረዳው፣ ሳትገልጽለት፣ ስለማን፣ እንዴት፣ ለምን ስለተጻፈ ሳትነግረው ሊገባው አይችልም። ስለዚህ ማርቆስ ወንጌል ላይ መጀመሪያ ሳምናችሁ አስጠመቃችኋል እያላቸው እንደሆነ ከዚህ ክፍል አንጻር ግልጽ ሊሆንላችሁ ይገባል። ኦኬ፣ ቀጠለ። እርሱም የሚመራኝ ሳይኖር እንዴት ይቻላል? የስ የሚመራ ያስፈልጋል፣ ሰባኪ ያስፈልጋል፣ የምታስተምር ቤተ ክርስቲያን ታስፈልጋለች። ከዛ ምን አለ? ወጥቶም ከእርሱ ጋር ይቀመጥ ዘንድ ፊልጶስን ለመነው። ጃንደረባው ነው እንግዲህ፣ የጃንደረባው ታሪክ ነው። ያነብ የነበረውንም የመጽሐፉን ክፍል ይህ ነበር፣ እንደ በግ ወደ መታረድ ተነዳ፣ የበግ ጠቦትን በሸላቾቹ ፊት ዝም እንደሚል እንዲሁ አፉን አልከፈተም። በውርደቱ ፍርዱ ተወገደ፣ ሕይወቱ ከምድር ተወግዳለችና ትውልዱንስ ማን ይናገራል? ጃንደረባውን ፊልጶስን መልሶ እባክህ ነቢዩ ይህን ስለማን ይናገራል? እንግዲህ ይሄ ቃል ስናነበው የግድ ማብራሪያ ካልተሰጠው በስተቀር ባይዚ ይሄ ክፍል ሌላኛው ምን እናገኝበታለን መሰለኝ፣ መጽሐፍ ቅዱስን እንደወረደ ነው የምንቀበለው ለሚሉትም ሰዎች ፉርሽ የሚያደርግ። ምክንያቱም እንደወረደ ከሆነ ስለማን እንደሚናገር መጠየቅ አይጠበቅብም። አንብቦለት አልተረዳም፣ ስለማን ይናገራል ንገረኝ ሲል አንድምታ ያስፈልገዋል ማለት ነው። ማብራሪያ ያስፈልገዋል። ጽሁፉ በራሱ ማብራሪያ ያስፈልጋል። ስለዚህ መጽሐፍ ቅዱስም ከአንድምታ ጋር መረዳት እንዳለብንም የሚያስረዳ ክፍል ሆኖ እናገኘዋለን። እንደወረደ ነው የምቀበለው ለሚሉ ፕሮቴስታንቶች ማለት ነው። ይህንንም ያፈርሳል እዚህ ጋር ያለው ሀሳብ። ኦኬ፣ ከዛም በኋላ ጃንደረባውን መልሶ እባክህ ነቢዩን ስለማን ይናገራል አለው። ፊልጶስም አፉን ከፈተ፣ ከዚህም መጽሐፍ ጀምሮ ስለ ኢየሱስ ወንጌል ሰበከለት።
ከምን መጽሐፍ? ከዚህ መጽሐፍ ጀምሮ ስለማሰበከለት ስለ ኢየሱስ ወንጌል። ምክንያቱም ይህ ወንጌል በስጋ ከዳዊት ዘር ስለተወለደው ለቅድስና መጠን በኃይል እግዚአብሔር ልጅ ስለሆኑ ስለ ልጁ ነው። ነቢያት ቢጠቁሙ ወደ ኢየሱስ ነው። ሐዋርያት ቢሰብኩ ኢየሱስ ነው። ስለዚህ የስብከቱ ሁሉ የወንጌሉ ሁሉ ማዕከል ያለው ማን ጋር ነው ማለት ነው? ግንዱ ጋር ነው። ግንዱን ሳናገኝ ስለ ቅርንጫፎቹ መነጋገር አንችልም። ግንዱን ካገኘም በኋላ ህይወት በግንዱ መሰረት ህይወትን ያገኙትን ቅርንጫፎችን ከዛ በኋላ መጥቀስ እንችላለን። ስለዚህ መጽሐፍ ስለ እኔ ይናገራሉ እንዳለ ጌታ ይህንን የሚያውቅ ፊልጶስ ምን ብሎ ተናገረ ማለት ነው? ከዚህ መጽሐፍ ጀምሮ ስለ ኢየሱስ ወንጌል ሰበከለት፣ ምስራቹን ነገረው፣ ተሰበከለት። ጌታ ምን ብሎ ተናግሮ ነበር? ወደ ዓለም ሂዱ ወንጌልን ለፍጥረት ስበኩ ተብሏል። ስለዚህ ፊልጶስ ያደረገው ይህንን ነው። በቃ የማርቆስ 16:16 ነው በቃ እያደረገ ያለው። ከዛም በኋላ ሰበከለት፣ በመንገድም ሲሄዱ ወደ ውሃ ደረሱ። ጃንደረባውም ስለ ውሃ ጥምቀት እንደነገረው የምታውቁት ጥምቀት ለድህነት አስፈላጊ እንደሆነ በፊልጶስ ስብከት ውስጥ እንደነበረ የምታውቁት ከጃንደረባው ንግግር አንጻር ነገራችን ላይ። ለዛ ነው ውሃ ጥምቀት ራሱ ወንጌል ነው የምንለው። ለዛ ነው የውሃ ጥምቀት በራሱ ወንጌል ነው፣ ከወንጌል የምትለየው ነገር አይደለም። በምን አወቅ? ኦኬ፣ ይቀጥላል። በመንገድም እንግዲህ ሰበከለት ብቻ ነው የሚለው፣ ሰበከለት ይላል። ከዛ አስቀጠለና በመንገድ ሲሄዱ ወደ ውሃ ደረሱ። ጃንደረባውም እንሆ ውሃ አለ። ፊልጶስ አይደለም እንሆ ውሃ ያለው፣ ጃንደረባው ነው። ስለዚህ ከዚህ አንጻር የምናስተውላል፣ በወንጌል ውስጥ ስለ ውሃ ጥምቀት እንደሰበከው ግልጽ ነው። አያችሁ፣ በዚህ ወንጌል ውስጥ ስለ ውሃ ጥምቀት እንደሰበከው ግልጽ ነው። ስለዚህ የሐዋርያት አንዱ ዋነኛ የወንጌል ስብከታቸው ሁሉ የውሃ ጥምቀት እንደሆነ ግልጽ ነው ማለት ነው። ከዛ ጃንደረባው ነው ውሃውን አይቶ እነሆ ውሃ እንዳልጠመቅ የሚከለክል ምንድን ነው? ስለዚህ በውሃ ጥምቀት ልጅነት እንደሚገኝ ሂኖስ ኦልሬዲ በስብከቱ ስለተነገረው ስለ ውሃ ሀሳብ ያነሳው ጃንደረባው መሆኑ እኛ ምን እንድንረዳ አድርጎናል ማለት ነው። ደግሜ አንደርላይን አድርጌ ነግራችሁ በፊልጶስ ስብከት ውስጥ ስለ ውሃ ጥምቀት እንዳለ ግልጽ ነው ማለት ነው። which is ጌታ እንደሰበከው ዮሐንስ ወንጌል ውስጥ ፊልጶስም መለሰ፣ አረ የውሃ ጥምቀት አያስፈልግም፣ እኔ መች ስለ ውሃ ጥምቀት አስተማርኩ አላለው። ምንድን ያለው? በፍጹም ልብ ብታምን ተፈቅዶልሃል። ለዛ ነው ያመኑ ሰዎች ይጠመቁና ይድናሉ። ባያምን ኖሮ ግን ማለት ነው ባያምን ኖሮ ጃንደረባው የፊልጶስ መልስ ምንድን ነበር የሚሆነው? በአንዱ በእግዚአብሔር ልጅ አላመንክ ምን አሁን ተፈርዶብሃል ነበር። ስለዚህ ስለሚጠፉት ሰዎች ኢሹዋችን አይደለም፣ ጴንጤዎች ከእናንተ ጋር ፕሮቴስታንቶች፣ እሱ ኢሹዋችን አይደለም። ኢሹዋችን ስለሚድኑ ሰዎች ነው ጋይስ። ስለሚድኑ ሰዎች ከሆነ የፊልጶስ መልስ በፍጹም ልብ ብታምን ተፈቅዶልሃል አለው። ስለዚህ በዚህ በፊልጶስ ንግግር ውስጥ ስቲል ምን አለ ማለት አምነ ስትጠመቅ ድነትን ታገኛለህ የሚል ስብከት እንደነበረው ከጃንደረባውና ከፊልጶስ ቀጣይ ምልልሶች የምንረዳው ይህንን ሆኖ እናገኘዋለን። እና ተፈቅዶልሃል አለው። መልሶም እምነቱን ሲገልጽ ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ አምናል። እዚህ እምነት ላይ ለመድረስ ምን አይነት ስብከት እንደተሰበከ እንግዲህ ግልጽ ነው። እዚህ ጋር በስፋት ባያስቀምጠውም እንደዚህ አይነት እምነት ኢየሱስ የእግዚአብሔር ልጅ እንደሆነ ማወቁ በራሱ ማለት ነው ምን አይነት ትልልቅ ስብከቶችም ይሰብክለት ነው። ምክንያቱም ጌታ በማቴዎስ ወንጌል ምዕራፍ 16 ቁጥር 13 ላይ ታላቅ ጥያቄ እንጠይቋቸው ነበር። ሰዎች የሰው ልጅ ማን ይሉታል? ስለ ማንነቱ። በዚህ ስለ ጌታ ማንነት አለማወቅ ከድህነት ኮምፕሊትሊ መውጣት ነው፣ ስለ ሕጉ ቃል አለማወቅ ማለት ነው። የተለያየ መልስ መለሱ። ጴጥሮስ ትክክለኛው መልስ ሲመልስ የጌታን መልስ አይታችሁታል። እንግዲህ ስለዚህ ልክ እንደዛ አምናለሁ አለ። ሰረገላውም ይቆም ዘንድ አዘዘ። ፊልጶስ እና ጃንደረባው ሁለቱም ወደ ቃሉ ወረዱ ይላል። ውሃው ቃሉ ነው ካሉን እነዚህ ሰዎች ውሃው ቃሉ ነው ካሉ ወደ ቃሉ ወረዱ ነው የሚሆን። ሰረገላ ቆሞ ሴንስ አይሰጥም። በነገራችን ላይ ወደ ቃሉ ወረዱ ነው የሚባለው፣ ወደ ውሃው ነው የወረዱት። ሊትራሊ ውሃ ካለ መጽሐፍ ቅዱስ ውሃ ነው እንዴ? ወደ ውሃው ወረዱ አጠመቀው አለ። ከዛ በኋላ ሉክ እንግዲህ ይታያችሁ፣ ውሃው ቃሉ ነው ይሉናል ለራሳቸው ሲያጣሙት ማለት ነው። በጣም እኮ የሚያሳዝን። ወደ ቃሉ ወረዱ አይልም እዚህ ጋር እንግዲህ። ኢማጅን ዮሐኒ ሲያስበው በሰረገላ ላይ ሄዱ፣ ቃል ቃል እንግዲህ በአይን የማይታየውን ቃል አይተው ቃል ኦኬ፣ እዛ ጋር ሄደን ወደ ቃል እንውረድና እንጠመቅ ነበር ማለት ነበር። ሲዛ አይሰጥም፣ እውነት አይመጣም። ምመራሱ ሶም ወደ ውሃ ወረዱ እና ከዛ በኋላ አጠመቀው የሚል ቃል አለ። አጠመቀው፣ ተጠመቀ በቃ። ስለዚህ ግልጽ ነው የማርቆስ ወንጌል
ምዕራፍ 16 ከቁጥር 16 ስለምን የሚናገር ነው ማለት ነው? አምነው የሚጠመቁ ሰዎች እንደሚድኑ ግልጽ ነው። ግልጽ ነው። ያላመኑ ሰዎች ኦፍ ኮርስ ተፈርዶባቸዋል። የማርቆስ ወንጌል እምነት ቀዳሚ አድርጎ ነው የሚናገረው። ልክ ነው። ምክንያቱም ወደ ወንጌል ስርጭት ስትሄድ መጀመሪያ ማሳመን መቻል አለብን። እንደ ጃንደረባው እንም የማያውቅን ሰው ማሳመን አለብን። ማሳመን መቻል አለብን። እዚህ ጋር አንዳንድ ሰዎች ውሃ የሚለውን የሚጠጣ ውሃስ ቢሆን ብለው ደግሞ እንደ አንዳንድ ሰነፍ ተማሪዎች ደግሞ የሚጠይቁ አሉ። እና ውሃውን የምጠጣው በኩሬ ውስጥ ነው እንዴ? ወደ ውሃ ወረዱ እኮ ነው የሚለው። ስለዚህ ወደ ብርጭቆ ውስጥ ወረድክ ነው ታዲያ? ማጀን አስበው። አይ ውሃ ሲል ስለሚጠጣ ነው የሚለው ብትል ደግሞ ወደ ብርጭቆ ወረዱ ሊል ወደ ውሃ ወረዱ እና ብርጭቆ ውስጥ ነው የምትጠመቀው እንግዲህ፣ ወይ ደግሞ የውሃ መጠጫ ቀላስ ውስጥ ነው የምትጠመቀው። ሲንሳ የተጠመቀ ይኛውም ራሱ አጠመቀ የሚለው አለኝ። መጠጫ ነገር እዚህ አካባቢ ተግባራዊ አድርጌ ባሳያችሁ ሁሉ ወደድኩ። በጣም የሚገርም በብርጭቆ ውሃ አለ። ኢማጅን አይ ውሃ ሲል በብርጭቆ የሚጠጣውንስ ቢሆን እንግዲህ አስብ። እዛ ውስጥ ያንን የሚያል ክብ ፊት ያለውን ሰው ይከተ ይህን ቃል የተናገረውን ልጅ ማለት ነው። ደግሞ ክብ ስል ከኔ ፊት ጋር እናተያይዙት። እዛ ውስጥ ሲያጠምቆ ፊልጶስ ኢማጅን በብርጭቆ ወይ ነው በእንትን ያለው በሚል ይሄም የማይሆን አርጊመንት ነው። እንደ አጠቃላይ ማርቆስ 16:16 አምነው ሲጠመቁ መዳን ስለሚችሉ ሰዎች ነው የተናገረው ማለት ነው። ባጭ አቡ ሰዓት አለ ወይንስ ሌላ ሀሳቦች ላንስ? ሌላ ክፍል ላይ ጠቅልል ጠቅልል ሀሳብ። እሺ ልጠቅልል፣ አጠር ላድርገው። ብዙ ጊዜ ክደት የሚነሳበት ነው። ሌላኛው ብዙ ሌሎች ወንድሞች እንዲያነሱ ትተውላቸዋለሁ። ምንድነው የማት የሮሜ መልእክት ላይ ያለው ሌሎች ወንድሞች እንድታነሱት ለእናንተ ሰጣለሁ። እሱ የሮሜን ሮሜ 6 ላይ ያያነው አይ ክርስቶስ ውስጥ መግባት ነው እንጂ መጠመቅ አይደለም ብለው የሚያነሱ ሰዎች አደስ ኢንቱ ክራይስት የሚለውን ክርስቶስ ውስጥ መግባት ነው እንጂ በውሃ ጥምቀት አይደለም ብለው ደግሞ አንዳንድ የእንግሊዝኛ ክፍተት ራሱ ይታያል። አንቱ ክራይስት የሚለውን ወደ ክርስቶስ ውስጥ መግባት ነው እንጂ መጠመቅ አይደለም ብሎ የሚያነሱልን ሰዎች ነበሩ። እዚህ ቲክቶክ ላይ ያልሰማነው ነገር የለም። እኔ የጴጥሮስ መልእክት ላይ ያለውን ላንሳ። ጴጥሮስ መልእክት ምዕራፍ 3 ላይ ያለውን ነገር ላንሳ። አንደኛ ጴጥሮስ ምዕራፍ 3 ከቁጥር 19 ላይ ያለውን ነገር እንመልከት። ከቁጥር 20 ጀምሮ ያለውን እንመልከት። አንደኛ ጴጥሮስ ምዕራፍ 3 ከቁጥር 20 ጥቂቶች ማለትም 8 ነፍሳት በውሃ የዳኑበት መርከብ ሲዘጋጅ እግዚአብሔር ትዕግስቱ በኖኅ ዘመን በቆየ ጊዜ ቀድሞ አልታዘዙም። ይህም ውሃ ደግሞ ማለትም ጥምቀት ክሊርሊ ውሃው ጥምቀት እንደሆነ ይህም ውሃ ደግሞ ማለትም ጥምቀት ምሳሌ ሆኖ አሁን ያድነናል። የሰውነት እድፍ ማስወገድ አይደለም ለእግዚአብሔር የበጎ ሕሊና ልመና ነው እንጂ ይህም በኢየሱስ ክርስቶስ ትንሣኤ ነው። ቃሏን እንመልከታት ከመጀመሪያው ጀምሮ። ጥቂቶች ማለትም 8 ነፍስ ኖኅና ቤተሰቦቹን በውሃ የዳኑበት እንዴት ነው በውሃ የዳኑት ብለን ስንመለከት ውሃው መርከቢቷን አንሳፏት። እንግዲህ እግዚአብሔር በንፍር ውሃ ነው አይደል ያጠፋቸው። ስለዚህ ውሃው ለግማሹ ለጥፋት ሆኗል፣ ለሌሎች ደግሞ ድህነት ሆኗል። ኖህ ከሚመጣው ቁጣ ይተርፍ ዘንድ መርከብን ያዘጋጀው ታሪኩን ታውቁታላችሁ። ስለዚህ በዛ መርከብ ውስጥ 8 ነፍሳት ወይም ቤተሰቦቹ ከነቤተሰቦቹ ገባ። መርከቡን የሚገፋው ያስፈልገዋል፣ እነዛ ሰዎች እንዲያመልጡ፣ ከዛ ማዕበል እንዲያመልጡ። ውሃው ላይ ባይንሳፈፍ ኖሮ ያ መርከብ ወይ ደግሞ ወደ ደረቅ ወደብ ወይ ደግሞ ወደ ማረፊያ ወደ በንትኑ ላይ መድረስ ይችላል? አይችልም። ስለዚህ ኖህና ቤተሰቦቹን ያዳናቸው መርከቡ መስራቱ ብቻ አይደለም። መርከቡ ብቻውን ሊያድናቸው አይችልም። መርከቡ ውሃው ላይ ባይወጣና ውሃው መርከቡን ባይገፋው እና ወደዛ መሸሽ ወዳለባቸው ቦታ ላይ ባይወስዳቸው ድነቱ አይመጣም ነበር። ስለዚህ ያንን አመጣል። ጴጥሮስ ለሁለት ምክንያት ይጠቅሰዋል። ከዚህ በፊት ውሃ ለሰው ልጆች በጭንቅላታቸው ውስጥ የሚመጣው የመጥፊያ ምልክት ሆኖ ነበር። አሁን ግን ያ ታሪክ ተቀይሯል። ካሳ ነው አንድም። በውሃ ሰው የሚታወቀው በመጥፋት ነው። አሁን ግን የመዳኛ ምክንያት ሆኖ ደግሞ በአዲስ ኪዳን ተሰጠ። ይህንን ሐዋርያው ሲያወዳድር አንድም ይህንን ከዚህ አንጻር ነው ብሎ በቤተክርስቲያናችንም አንድምታም አለ እንዲህ ብሎ የሚናገሩ አባቶች አሉ። ስለዚህ
በውሃ የዳኑበት ብሎ ነው የሚናገረው። በውሃ የዳኑበት መርከብ ሲዘጋጅ፣ ስለዚህ በመርከብ ለመዳን በመርከብ ውስጥ ገብተው ለማምለጥ ወይም ደግሞ ከመጣው ቁጣ ለመትረፍ በውሃው ላይ መውጣት አለባቸው። ውሃው እነዛን ስምንት ነፍሳት መርከቡን አንሳፎ ወደዛ መውሰድ መቻላለን። ስለዚህ ከዛ አንጻር እየተናገረ እንደሆነ ግልጽ ነው። የራሳቸው የፕሮቴስታንት ሊግ በርናስ የሚባለው ወተር ሴቭድ ኖሃ፣ ውሃው ኖህን አዳነው መርከቡን አንሳፎለት ብሎ ነው የሚናገረው። እኛንም ደግሞ ይሄ ውሃ ስንጠመቅ እኛንም ደግሞ ያድነናል። ቀጥላና ይህም ውሃ አለ ከኛ ጋር ደግሞ ሲያደርገው ይህም ውሃ ደግሞ ማለትም ጥምቀት ምንድን ነው የሚሉን ብዙ ጊዜ ውሃ የሚለው ቃል ወይም ደግሞ ጥምቀት ስለ ውሃ ጥምቀት አይደለም መጽሐፍ ቅዱስ ላይ ያለው ብለው ይተቹናል። ጥምቀት ሲል ስለ ውሃ ጥምቀት አይደለም የሚያወራው የሚል ብዙ ክደቶች ይነሳሉ ከፕሮቴስታንት አይደለ ወንድሞ። ጥምቀት ሲባል ስለ ውሃ ጥምቀት አይደለም ይሉናል። እኛ ደግሞ የምናወራውም ስለ አንድ ይፋ ጥምቀት ነው። ጴጥሮስ ደግሞ ለእንደነዚህ አይነት ሰዎች የሚገርም መልስ ሲሰጥ ይሄ ውሃ ጥምቀት ነው አለ። ይህም ውሃ ደግሞ ማለትም ጥምቀት አብራራው ባይዘ ይህም ውሃ ካለ በኋላ ማለትም ጥምቀት ምሳሌ ሆኖ አሁን ያድነናል። ምሳሌ ሆኖ የሚለው ምን ማለት ነው? ቺናት ወሳኙ ቃል ምሳሌ ሆኖ የሚለው ከምኑ አንጻር? ምሳሌነቱ ከብሉይ ኪዳኑ አንጻር። የብሉይ ኪዳኑ ልክ እንደዛ የብሉይ ኪዳኑ ያ ውሃ መርከቢቷን አንሳፏቸው ስምንቱን ነፍሳት እንዳዳነ ደሴምቲንግ ልክ እንደዛ አሁንም አምነን ለምንጠመቀው ከኃጢአት ባርነት ሪጄኔሬት ያደርገና ልጅነትን ይሰጠናል። ከአዳማዊ ማንነት ወደ ክርስቶሳዊ ማንነት ያመጣናል። የቱ ያ ውሃ ልክ መርከቢቷን አንሳፎ ስምንቱን ነፍሳት እንዳዳንና እንዳተረፋቸው ከመጣው ቁጣ እኛንም በአዳም መተላለፍ ከመጣብን መርገም ወይም ከአዳማዊ ማንነት በምንጠመቅ ሰዓት ላይ አዲስ ህይወት እናገኛለን። ሪጀነሬት እናደርጋለን። ስለዚህ ከዚህ አንጻር ውሃው ምሳሌ ተብሎ የተነገረው ቃል ጥምቀቱ ጀስት ለምሳሌ ስለ ጥምቀቱ አይደለም ምሳሌ ብሎ እያወራ ያለው ምሳሌነቱን እያገናኘ ያለው ከኖ ታሪክ ጋር እንደሆነ ግልጽ ሊሆን ይገባል። ሌላ ነው ቀጠል ብለው H2O ነው ይሄ ዝም ብሎ ነው ምናምን ብለው ደግሞ እንዳያቃሉት ውሃ ስለተባለ ብቻ አንዳንድ ሰዎች ከግል ንጽህና ጋር ስለሚያያይዙት ይህንን የተረዳ ጴጥሮስ ደግሞ ብሎ ተናገረ፣ የሰውነት እድፍ ማስወገድ ግን አይደለም ማለት ነው። የውሃ አገልግሎት ለብዙ ጴንጤዎች የሚመስላቸው እንደውም አንዱ ደፋር ወንድም ብሎ የተናገረው ሬሳ ማጠቢያ እኮ ነው። ኦፍኮርስ ሬሳ የሆነ ጭንቅላት ላለ ሰው ሬሳ ማጠቢያ ነው፣ ኦፍኮርስ ይውላል ለዛም አገልግሎት። ግን እንደዛ ብለህ እንዳታስብ ምን ብሎ አስቀመጠልህ? ለሰውነት ንድፍ ማስወገጃ አይደለም ማለት ነው። የሚያስወግደው የሰውነት ንድፍ ሳይሆን የነብስ ንድፍ ነው። በቃ አለ ክሊታል ልክ ወናምን በአንዲት ጥምቀት ለስርየተ ኃጢአት ተብሎ እንደተነገረ የኃጢአት ስርየትን በምትሰጥ በአንዲት ጥምቀት እናምናለን ብሎ በሚናገሩ ልክ ማለት ለእግዚአብሔርም አለ የበጎ ህሊና ልመና ነው። ይህም በክርስቶስ ትንሳኤ ማለት ጥምቀቱ በቀጥታ ከክርስቶስ ትንሳኤ ጋር ነው which is ሮሜ ላይ ካለው ሀሳብ ጋር ነው። ስለዚህ ጌታ ሞቶ በመስቀል ላይ ወደ መቃብር እንደወረደ እንዲሁም እንደተነሳ እኛ ያንን የክርስቶስን የማዳኑን ስራ የምናገኘው አምነን ወደ ውሃ ውስጥ ስንጨመር ሞቱን ከውሃ ውስጥ ስንመጣ ደግሞ ትንሳኤውን እናገኛለን ማለት ነው። ይህንን ግልጽ አድርጎ ካቴኬቲካል ሌክቸሩ ላይ ቅዱስ ቄሎ ዘኢየሩሳሌም ውሃ ውስጥ ስንገባ ምን እንደሆነ ከውሃ ውስጥ ስንወጣ ምን ማለት ነው ክሊርሊ ያስቀምጠዋል። ሶ የጴጥሮስ መልእክት እንግሊዝኛውን ብታዩት ባፕቲዝም ሴቭዳስ ጥምቀት ያድነናል ብሎ ነው የሚናገረው እንግሊዝኛው ቃል እና እዚህ ላይ ማታለል አይቻልም። አንድ የመጨረሻ ሀሳብ ማነሳው በዛኛው ሳይድ ያለው ደግሞ ምንድን ነው ኦንሊ ጂሰሶች ደግሞ አሉ ዋነስ ፔንቴኮስታሊዝም ዊች ኢዝ መጽሐፍ ቅዱስ የያዙ ሙስሊሞች የሚባሉት ማለት ነው። ዋነስ ፔንቴኮስታሊዝም ወይንም ደግሞ እግዚአብሔር በአካል አንድ ነው ወይም ደግሞ ሶስት አካል የሚባል ነገር የለም፣ ሶስት አካል ወይም ደግሞ አጠቃላይ የስላሴ ትምህርት ልክ አይደለም ብለው የሚናገሩት ፔንቴኮስታሊዝም ልክ እንደ ፕሮቴስታንቶች ልሳን የሚናገሩ እንደ ፕሮቴስታንቶች 66ቷን መጽሐፍ ቅዱስ ብቻ የሚይዙ ግን የሐዋርያት ቤተክርስቲያን ብለው ራሳቸውን ስም የሰጡ ሌት 19 ሴንቸሪ ወደዚህ የመጡ ዋነስ ፔንቴኮስታሊዝም የሚባሉት ሶስት መሰረተ እምነት አላቸው። አንደኛው ዋናው መሰረተ እምነታቸው እግዚአብሔር አንድና አንድ ነው። አንድና አንድ በአካል አንድ ነው። በቃ ሁለት በአካል ሶስት የሚባል ነገር የለም። ሁለተኛው መሰረታዊ ትምህርታቸው ባፕቲዝም ጥምቀት ያድናል ብሎ ያምናሉ። ሶስተኛው በልሳን መናገር መሰረታዊ ነገር ነው ባይዜ ፔንቴኮስታሊዝም ውስጥ ዋነስ ፔንቴኮስታሊዝም ላይ። ስለዚህ
እነሱ ምን ደሞ ብለ ያምናሉ? ጥምቀት ለድህነት ነው ብለ ያምናሉ። ጥምቀት ለምን? ለድህነት። ግን የምትጠመቀው በማሰብ ነው ነው ዘ ፖይንት። በኢየሱስም ብቻ እንጂ በአብ ወልድ መንፈስ ቅዱስ የሚባለው ጥምቀት ውሸት ነው ይለዋል። ምክንያቱም በስላሴ ስለማያምኑ እነሱ ምንም እንኳን በጥምቀት ቢያምኑም ጥምቀት እንደሚያድን የምር መጠመቅ ለድህነት እንደሆነ ቢያምኑም ግን የሚያነሱት ክደት ደግሞ ምንድነው? በኢየሱስም ተጠመቁ አሏቸው እንጂ በአብ ወልድ በመንፈስ ቅዱስም አላሏቸውም የሚል ክደት ያነሳሉ። ይህንን አቡ ከዚህ በፊት በጣም ጸዳርጎ አብራርቶታል። ላስት ዊክ አዶ ነው የሆነ ልጅ መጥቶ ጠይቆን አስታውሳለሁ። እና ማቴዎስ 28:19 ላይ ወደ ዓለም ሁሉ ሂዱ አሕዛብንም በአብ በወልድ በመንፈስ ቅዱስም አጥምቋቸው የሚል ቃል ነው ያለ። በዚህ መጽሐፍ ቅዱስ የትኛው ክፍል ላይ ነው ሐዋርያቶቹ በአብ በወልድ መንፈስ ቅዱስም ያጠመቁት ብሎ ሲጠይቁን፣ መቼስ በኢየሱስ ስም አጠመቁ እነሱ ተጠመቁ ነው ያሉት። ሐዋርያቶቹ በኢየሱስ ስም አጠመቋቸው የሚል ቦታ ላይ የለም። በኢየሱስ ስም ተጠመቁ ማለት ምን እንደሆነ ታውቃላችሁ? የአብ የወልድ የመንፈስ ቅዱስን ጥምቀት በምንወስድ ሰዓት ላይ የኢየሱስን ስም እየጠራ ነው የምንጠመቀው። ተነስና ታጠብ፣ ለምንስ አሁንስ ለምን ትዘገያለህ? ተነስና ስሙን እየጠራ ምን በል? ተጠመቅ፣ ከኃጢአትም ታጠብ። ያ የውሃ ጥምቀት በተጠማቂው ሳይድ ያለውን ንግግር በአጥማቂው ሳይድ አድርጎ ማውራት አይቻልም። አሁን የመጽሐፍ ቅዱስን አውድ አለመረዳት ይሄ ነው ችግሩ። በተጠማቂው ሳይድ ያለውን ነገር በአጥማቂው ሳይድ አድርገ መናገር አችል። አጥማቂው በአብ ወልድ መንፈስ ቅዱስም ሲያጠምቅ፣ ተጠማቂው የጌታ ኢየሱስ ክርስቶስን ስም እየጠራ ቢጠመቅ ያ ጥምቀቱ በኢየሱስ ስም ነው ማለት አለ። አሁንስ ለምን ትዘገያለህ? ተነስና ስሙን እየጠራ ታጠብ እንደሚል እና ከዚህ አንጻር አባቶቻችን የምርም በታሪክ ውስጥ ምን ብለው የሚያነሱት ነገር አለ መሰላችሁ? አብዛኛው ጊዜ ከኒቅያ ጉባኤ በፊት ጥምቀትን በአብ በወልድ በመንፈስ ቅዱስ ያደረጉ የቤተክርስቲያን አባቶች የሉም ብሎ የሚና ወይም ደግሞ የተናገረ በቤተክርስቲያን ውስጥ ያለ በቤተክርስቲያን ታሪክ ውስጥ የለም የሚል ክደትን ያነሳሉ። ከምን በፊት? ከኒቅያው ጉባኤ በፊት። እስኪ እንደዛ ለሚሉት ደግሞ መልሳችንን ደግሞ እስኪ እናስቀምጥላቸው። የምር እንደዛ ነው ወይ የሚለውን ስንመለከት ጃስቲን ማርቲር በሁለተኛው መቶ ክፍለ ዘመን አካባቢ ለሐዋርያት የቀረበ አባት ሰማዕቱ ዮስጢኖስ ፈርስት አፖሎጂ የመጀመሪያው አፖሎጂ ላይ ቻፕተር 61 ላይ የክርስቲያኖች ጥምቀት ወይም ክርስቲያን ባፕቲዝም በሚለው መጽሐፉ ላይ then they are brought by us where there is a water and regenerated in the same manner in which we were ourselves generated. ልክ ወደኛ በምናመጣቸው ሰዓት ላይ ወደ ውሃ ጥምቀት በምናመጣቸው ሰዓት ላይ ልክ እኛ በተጠመቅንበት ልክ እነሱንም እናጠምቃቸዋለን። እኛ ልክ ሪጀነሬት ወይም ደግሞ እኛን ባደሰን አዲስ ማንነት በሰጠን ጥምቀት ልክ እነሱንም እናጠምቃቸዋለን። ልክ እንደኛ በሆነ ወደኛ በሚመጡ ወደኛ ካመጣናቸው በኋላ ይልና እንዴት ደግሞ ሪጀነሬት የሚያደርገውን ያንን ጥምቀት በምን እንደሚጠመቁ ሲያስረዳ ኢን ዘ ኔም ኦፍ ጋድ ዘ ፋዘር በአባት ስም እንደ ዘ ሎርድ ኦፍ ዘ ዩኒቨርስ ኢን አወር ሴቪየር ጂሰስ ክራይስት የዓለሙ ጌታ በሆነውና መድኃኒት በሆነው በኢየሱስ ክርስቶስ እና ኦፍ ዘ ሆሊ ስፒሪት እና በመንፈስ ቅዱስ ዴን ዴይ ሪሲቭ ዘ ዋሽንግ ዊዝ ዘ ዋተር ፎር Christ also said, unless you be born again, you shall not enter into the kingdom of God. ስለዚህ ከሐዋርያት በኋላ ራሱ የተነሱ አባቶች ሲያጠምቁ የነበሩት በወልድ በመንፈስ ቅዱስም የሆነ ጥምቀትን በአብ በወልድ በመንፈስ ቅዱስን የሆነ ጥምቀትን እያጠመቁ እንደሆነ ግልጽ ነው። ከዚህ ልንረዳ ይገባል። ያኛው አምብሮስ ኦፍ ሚላን ኦን ዘ ሚስትሪ ወይም ደግሞ በእንተ ሚስጥራት ላይ ፓራግራፍ 20 ላይ ባስተማሩ ምንድን ነው የሚለው ሲናገር ስለ ጥምቀት ኖር አጌን ዴር ኢዝ አ ሳክራመንት ኦፍ ሪጀነሬሽን ዊዛውት ወተር ባት ኤክሰፕት ማን ቦርን አጌን ኦፍ ወተር ኢን ዘ ስፒሪት ሂ ካናት ኢንተር ኢንቱ ዘ ኪንግደም ኦፍ ጋድ ከውሃና ከመንፈስ ካልተወለደ በስተቀር ወደ መንግስት መግባት አይችልም። ናው ኢቨን ዘ ካቴኩመን ቢሊቭ ኢን ዘ ክሮስ ኦፍ ሎርድ where there is two signs, but unless he baptized in the name of the Father, the Son, and the Holy Spirit, he cannot receive remission of sin, nor gain gift of spiritual grace. So, በአብ በወልድ በመንፈስ ቅዱስም ካልተጠመቀ በቀር የኃጢአት ስርየትንም ሆነ የመንፈስ ቅዱስን ጸጋ ማግኘት አይቻሉም። በማን ስም ካልተጠመቀ በስተቀር? በአብ በወልድ በመንፈስ ቅዱስም ካልተጠመቀ በቀር የኃጢአት ስርየትንም ሆነ ጸጋ መንፈስ ቅዱስ ማግኘት አይችልም። ስለዚህ ጥምቀት ያድናል የሚሉን ጴንቴኮስታሊዝሞች አንድ ነገር የሚያነሳው ሐዋርያት መቼ በአብ በወልድ በመንፈስ ቅዱስ ስም አጠመቁ? በኢየሱስ ስምስ መቼ አጠመቁ? ሐዋርያት በኢየሱስ ስም አጠመቁ የሚል ለናሙና ያህል መጽሐፍ ቅዱስ ላይ አታገኙም። ሐዋርያት በኢየሱስ ስም ተጠመቁ። ያ ከምን ጋር ምን የያዝ መሰላችሁ? በስሙ የኃጢአት ስርየት ከኢየሩሳሌም ጀምሮ ይሰበካል ተብሎ ስለተነገረ ነው። ሌላ ምንም አይደለም።
በስሙ የኃጢአት ስርየት ከኢየሩሳሌም ጀምሮ ይነገራል ተብሎ ስለተነገረ ነው። ስለዚህ ሰዎች የኢየሱስ ክርስቶስን ስም እየጠሩ የሚጠመቁ የአብ የወልድ የመንፈስ ቅዱስን ጥምቀት እንደሆነ ልናስተውል ይገባል። ስለዚህ ዮሐንስ ፔንቴኮስታሊዝም የተባሉትም ጠቅለልስ አደርገው በጥምቀት ቢያምኑም ጥምቀቱ በአብ በወልድ በመንፈስ ቅዱስ ስም ስላልሆነ የእነሱም ጥምቀት ሐሰት። እንደገና ደግሞ በዚኛው ሳይድ ኖ ጥምቀት ምሳሌ ነው፣ ጥምቀት ምሳሌ ነው፣ ጥምቀት ልጅነትን አይሰጥም ብለው ያነሷቸው የመጽሐፍ ቅዱስ ክፍሎችን በተቃራኒ እንዶ የሰው ልጆች ጥምቀት ለድነት እንደሆነ እንዲያምኑ የሚያደርግ በሐዋርያት ስብከትም ጭምር ሁሉ ያለ እንደሆነ ሐዋርያዊ ስብከትን የያዘ እንደሆነ የጥምቀት ትምህርት ግልጽ ሆነን አይተናል። ስለዚህ ዝዊንግሊ የሚባለው ሰው እንደሆነ ጥምቀት ለምልክት እንጂ ለድነት አይደለም የሚለውን ያነሳው እንጂ ከእሱ ቀድሞ የነበሩ ደገኛ አባቶቻችን በጥምቀት ላይ ያላቸው ትምህርት ግልጽ መሆኑ በራሱ የፕሮቴስታንቱን ትምህርት እንድንቀበለው ያደርገን። ድንገት የሆነ ሰው መሀል ላይ መጥቶ ለዘመናት የነበረውን በታሪክ ውስጥ ያለፈውን የክርስትናን ትምህርት መጥቶ ጥምቀት ለድነት አይሆንም ቢለን አንሰማውም። እሱ ቀድሞ በነበረው ትምህርት ይመዘናል እንጂ ቀድሞ የነበረውን ትምህርት አዲስ ባመጣው ትምህርት ሊመዝነው አይችልም። ማንም አዲስ መሰረትን አስቀምጦ ማለፍ ስለማይችል ባለው ላይ እየታነጽ ነው የምንለው እንጂ ምን መሰረተው ምናመጣው አዲስ ትምህርት የለ። ሃይማኖት አይቀየርባቸው። ስለዚህ አንዲት ጥምቀት፣ አንድ ሃይማኖት፣ አንድ ጌታ የሚለው የጸና ነው። ያቺ አንዲት ጥምቀት የውሃ ጥምቀት ናት። በውሃ ጥምቀት ላይ መተባበር፣ ምሳሌ ከሞቱ ጋር መተባበር እየተባሉ የሚነሱት እያንዳንዱ ነገሮች ኦፍኮርስ ከክርስቶስ ሞት ጋር ሳትተባበር መዳን አትችልም። ኦቬት ነው። ሰው ከክርስቶስ ሞት ጋር መተባበር ማለት ዩኒየን ማድረግ ማለት አማርኛው መተባበር ይበለው እንጂ የግሪኩንም ሆነ የእንግሊዝኛውን ቃሎታል ዩኒየን ህብረት ማድረግ ነው። ከክርስቶስ ህብረት ውጭ ሆንክ እንዴት ትድናለህ? ከክርስቶስ ህብረት ጋርማ ሆንክ ድናሃል ነው። በጥምቀት እኮ ከጌታ ጋር አካል ነው የምትሆኑ ንብረት ነው የምትፈጥረው። ሶ ያንን ንብረት ካላገኘ በጥምቀት አድንም። ያ ጀስት ለመተባበር ነው ብለው ቃሉን ቢያቀሉት መተባበሩ ከክርስቶስ ጋር ከሆነ ድነት ነው። ባይዙ ከጌታ ጋር እስከሆነ ድረስ መተባበሩ ድነት። ልክ ከአጋንንት ጋር ስትተባበር ጥፋት እንደሆነ ከኢየሱስ ጋር ስትተባበር ደግሞ ድነት ነው። እግዚአብሔር ያክብርልኝ። በጣም ይቅርታ አርዝም ያለው አቡ ስብሐት ለእግዚአብሔር። ቃሌት ያሰማልን። አይ ብዙም አይደለም ትንሽ። እኔ እንደው በደንብ ሰፋ አድርገህ ታብራራልህ ብዬ ነበር፣ አሳጠርከው። ቆንጆ አድርገህ መለስክ። ሮሜ ስድስትን አንሱት ብዬ ነው። ሌሎች ወንድሞች ይቅርታ፣ በደንብ በስፋት ብዙ ያስወራል እሱ። አይ ቅድም ጥምቀት በአዲስ ኪዳን ሲነሳ የተወሰነ ነካክተውታል፣ የተወሰነ ማብራሪያ ሰጥተውበታል። ለማንኛውም ቃሌት ያሰማልን። ልደት ምንድን ነው የምናደርገው? ማጠቃለያ ሀሳብ እንስ ወይስ ሰዓት ሂዷል መሰለኝ ሰውም ጥያቄ እንዳንቀበል። ዮሐድ ምን ትላለህ? እዮ ናቲ እኚህ ናቸው። ኧረ ቃሌት ይሰማል ይሰማል። እሺ ቃሌት ያሰማልን ልደት ሻ በጣም አሪፍ ነበረ። በቃ ብንጠቀልለው አሪፍ ይመስለኛል። ሄሉም ስላለች በደንብ ስለተባለበት ቀጣይ ጥያቄ ያላቸው ካሉ ደግሞ በሚቀጥለው ስንገባ ወይ እንትን ብለን ያኔ እንቀበላቸዋለን። ሄሉ ስላለች ቃል ያሰማልን። ጥምቀትም የጌታ እራትም የዘላለም ሕይወት እንደሚሰጥ ቃል የተገባበት የዛ ቃል የተገባበት እውነታ ደግሞ የማይሻር እውነት ነው እውነት ነው። ስለዚህ የአባቴን ኑዛዜ ንብረቱን ለእኔ ይሰጠኛል። ጥምቀትም ደግሞ የኃጢአት ስርየትን ያገኘሁበት መሆኔን ያረጋግጥልኛል። ስለዚህ ጥምቀት የኃጢአት ስርየት ስንል ወይም ያ ስጋና ደሙ ያድነኛል ብዬ ሳምን ምን እያልኩ ነው ሲባል ኤግዛክትሊ ይሄ ከስንዴ የተሰራው ወይም ከወይን የተሰራው ነገር እሱ ያድነኛል አይደለም፣ በዛ ላይ የተላለፈው ቃሉ ያድነኛል እያልኩ ነው ያሉት። ኦኬ ያድነኛል እያልኩ ነው ያለሁት። ስለዚህ ኦርቶዶክሳውያን እና ካቶሊካውያን ከሌሎችም የሚለየን ምንድን ነው? ነገርየው ራሱ ኢለመንቱ ያድነናል ሳይሆን የምንለው ኢለመንቱ የተሸከመው ተስፋው የተሸከመው የሚያስተላልፈው ያ እውነት የማይናወጥ መሰረት ነው እያልን ያለ ነው። ስለዚህ ዛሬ ክሊር የተደረገ አንድ እውነት አለ። እሱ ምንድን ነው? የሆነ ወንጌላውያን ጥምቀትን የሆነ ገንዳ ውስጥ ገብቶ መውጣት አድርገን እንደምንመለከት ጥምቀትን የሆነ በቃ በውሃ ረጥበን እንደምንወጣ አድርጎ የሚመለከቱበትን ነገር የዘጋ ሪያሊቲ ነው ዛሬ ሀፕን ያደረገው ነገር። ኦኬ እናምናለን። አዎ በደንብ እናምናለን። ሪፎርመሮቻችን በዚህ ነገር ላይም ስትሪክት የሆነ ነገር ተናግረዋል። አባቶችን ጠቅሰውበታል። መጽሐፍ ቅዱስ ከምንም በላይ ደግሞ በደንብ ነው የሚያሳየው ማለት ነው። ኦኬ በደንብ ነው የሚያሳየው። ስለዚህ
እነሱ ነገርየው ያድናል፣ ያ ቁርባኑ ያድናል፣ ወይም ጥምቀቱ ያድናል ሲሉ፣ እኛ አይ ስትሪክትሊ ነገሩ ሳይሆን ነገሩ ላይ ያለው ያ ቃል ያድናል ነው እያልን ያለ ነው። ያ ቃል ደግሞ ከምን ጋር ነው ተጣምሮ ያለው? በዛ ተስፋ ያለበት ቃል ኪዳን ሆኖ እያገለገለ ያለው ኤለመንት ላይ ነው። እሱ ምንድን ነው? ያው ሳክረመንቶቹ ናቸው ነው። ይሄ ነገር በጣም መወራት አለበት፣ በጣም መነገር አለበት። ከእነሱ ጋር ለክርክር በሚል ሴንስ ብቻ ነገሩን ዲሚኒሽ አድርገን ልናወራ አይገባም። የዛሬው ድቤት ደግሞ ይህንን በደንብ ፕሩቭ አድርጎልናል። ኦኬ፣ ጥምቀት የሚለው ውሃንም የሚያነሳ ከሆነ ያንን ውሃ ደግሞ ምን ብሎ ይጠራዋል? ማርቲን ሉተር ላርጅ ካቴኪዝም ላይ እንዳነበብኩላችሁ መለኮታዊ ውሃ። ኦኬ፣ ምናዊ ውሃ፣ መለኮታዊ ውሃ። ክሊርሊ ባይዜ እንደዛ ነው የሚለው። መለኮታዊ ውሃ ብቻ ደግሞ እኮ አይደለም፣ ሰማያዊ ቅዱስና የተባረከ ውሃ ይላል። ሰማያዊ ውሃ ነው ያዋ። ኦኬ፣ እና ቅድም ስትናገር ምን ብለህ ነበር? ኖ ወይ የሚያድነው ውሃው ሳይሆን ነው ጥምቀቱ ነው? ኖ አይደለም፣ ቃሉ ነው አለ። ግን ቀደም ብለህ ምን ብለህ ተናግረህ ነበር? ሳክረመንት እኮ የሚያደርገው ውሃውን ከቃሉ ጋር ሲሆን የሚል ነገር አንስተ ነበር። ውሃው ከቃሉ ጋር ሲሆን ሳክረመንቱ ማለት እሱ ነው። ባይዘው ውሃ ብቻውን ነው አላለም። እኛ ውሃ ብቻውን ያድናል? ኖርማል ውሃ ይሄ ውሃ። ኦኬ፣ ይህንን ውሃ ብረጫ አትድንም። ይህንን ውሃ ሜር ዳንስ ብረጫ አትድንም። ግን የሉተር ሀሳቡ ምንድን ነው? ከእግዚአብሔር ቃል ጋር ግን ሲጣመር እያለ የስ ያድን አለ። ስለዛ ይሄ ውሃ ኖርማል ተፈጥሯዊ ውሃ ብቻ አይደለም አለ። ተፈጥሯዊ ውሃ ብቻ አይደለም። ኦኬ፣ ምንድን ነው? መለኮታዊ ውሃ ነው፣ ሰማያዊ ውሃ ነው እያለ ሲያስቀምጥ እናያለን። የዚህንም የጥምቀትንም ደግሞ ጥቅም ሲያስቀምጥ ክሊርሊ ለመዳን ነው ይላል። መዳንም ደግሞ ከኃጢአት ከሞት ነው፣ ከዲያብሎስ ነው። ይህንን የሚያደርገው ግን ለምንድን ነው? ውሃው ብቻውን ስላልሆነ ይልቁንም ከቃሉ ጋር የተጣመረ ነው። ስለዛ ተራ ውሃ እንዲህ አይነት ውጤት ሊኖረው አይችልም ብሎ ራሱም እዚሁ ላርጅ ካቴኪዝም ላይም አስቀምጦት ሌላ ምንድን ነው። ስለዛ ጥምቀት የግድን ያስፈልጋል። በጣም ክሊር ነው። ሰው ከጌታ ስጋና ደም ጋር በተያያዘም እንዴት ነው ህብስትና ወይን እንደው የጌታ ስጋና ደም የሚሆኑት ብሎ የሚከራከሩትን ሰዎች ቁጥር 12 ላይ አሁን ላርጅ ካቴኪዝም ላይ የሆሊ ሳክረመንት ላይ ማለት ነው ቅዱስ ምስጢር ላይ መምሩ ይናገራል። 100,000 አጋንንት ይላል ብሎ አማኔ እንግዲህ አንቺን ይመለከታል ይነገር 100,000 አጋንንት ከነጭፍሮቻቸው እንዴትና ወይን የጌታ ስጋና ደም የሚሆነው እያሉ እየጮሁ ቢገሰግሱ እኔ ግን ይህንን አምናለሁ አለ። ኦኬ ሉተር ምድሮ የምታምነው የትኛውም አጋንንት ሊቅ ነኝ ባይም እሺ ቢሰበሰብ በኃያሉ አምላክ በትንሹ ጣቱ ዘንድ ያለችውን ያህል ጥበበኞች አይደሉም። እዚህ ጋር ቃሉ ይቆማል። ይህ ስጋዬ ነው፣ ይህ ደሜ ነው። ቴንክ ዩ እንዴ ቆይ፣ ምንድን ነው የሰማሁት? ቆይ ማለት ራሱ ነው ወይስ ኤአይ ያውቃችሁ በሱ ድምፅ የሌላ ሰውን ቀይራችሁ? አሰርተውበት ነው ኤአይ ነው እያለ ነው። አረ እኔም ኤአይ ይመስሉኛል። አረ ጭራሽ ኤአይ አላችሁ። ሌሎ ሲታሰር እንዳይሉ አቡ አንተ ሳክርመንት ናችሁ አለ እኮ። ጥምቀት ያድናል ስንል ስጋና ደግሞ ያድናል ስንል እያለ እያወራ ነበርና ያድናል ይላሉ ስንል ማለት ጀመረ ጭራሽ። ሞስት እኮ ማለት ነው ከዚህ በፊት አማን ይሄ ውሃው ጀስት ሬሳ ማጠሪያ ነው። ጀስት በጣም በጣም አዋርዶ ነበር ሲናገር ነበር። አሁን ላይ ሳክርመንት ማለቱ በራሱ ያንን ውሃ ሳክርመንት የሚለው ከሆነ ውሃው ከመሬት ተነስቶ ሳክርመንት ሊሆን አይችል፣ አንሌስ ከእግዚአብሔር ቃል ጋር አንድ ካልሆነ በስተቀር። ኦልሞስት ተናግሮታል፣ ኦልሞስት ተናግሮታል። የቀረችው ነገር ምንድን ነው? ሳክርመንት ካለው በኋላ ውሃው ሳይሆን ውሃው ላይ በውሃው ላይ ያለው ቃሉ ቃሉ ለምን ውሃ ያስፈልገዋል? እሱ እንደሚለው በቀጥታ የሚያድነው ከሆነ ውሃው ምን ሊያስፈልገው ይችላል? ለምን አስፈለገ ውሃው ሳክርመንት ብለህ መጥራት ለምን አስፈለገ? ስለዚህ ሳክርመንት ብለህ እስከጠራኸው ድረስ ሚስጥር እስካልከው ድረስ በሚታይ ነገር የማይታይ ነገር መቀበል ነው ሳክርመንት የሚያስፈልገው። በሚታይ ውሃ የማይታይ ልጅነትን ማግኘቱ በጣም ትልቅ ነገር ነው። እነሱ እንደሚሉት ይሄ ዳቦ ምናምን ሳይሆን በእሱ ላይ ያለው ቃል ነው አለ። ስለዚህ ያንንም ሲል ሳክረመንት ብሎ ከጠራው ቃሉ ለማቃሉ ከዛ እሱ ዳቦ ብሎ ከጠራው ጋር ከእሱ ጋር ከሆነ ህብረት ያደረገው ቃሉን ለማግኘት ዳቦን ይበላል። ጋይስ ማይዝን
ቃሉን የሚያገኘው በዳቦ በኩል ነው። ስቲል ቃሉን አዳቦዋል ከሆኑ ቃሉን የሚያገኘው በዛ በሳክርመንቱ በኩል ከሆነ ጋይስ ኢማጂን ቃሉን የሚያገኘው በሳክርመንቱ በኩል ከሆነ ቃሉን ለማግኘት ሲል ሳክርመንቱን ይቀበላል። ቃሉ የሚገኘው በሳክርመንቱ ነው ዊች ኢዝ ያድናል ማለት ነው። ኦሎስ ቃሏን መጥራት ነው የቀረው። እኔ እንደዛ አንደስታንድ ያለ ደግሞ ቢሰማው ያስተካክሏል ብዬ አስባለሁ። ወይ አይ ተሳስቼ ነው የተናገርኩት ወይ ደግሞ ላይ ነው ቆንጆ ቆንጆ ይበርታለን። አሁን ቆንጆ አቋም ላይ መጥቷል። ይበርታለን በዚህ የአንደበቱን ቃል አይቀይርም የሚባል አይለውጋዲ አንድ ውይይት ደግሞ ቢጠራው አሪፍ ነበር። በጥምቀት ምጫ ደርሷል። ምን ብሎ ይጦራል? ከዚህ በኋላ አሁን በሳክረመንት ተስማማለሁ። ደግሞ ምን ቀራችሁ? ስንት ዓመት ተከራክሪያችሁ አሁን ተቀበልኩላችሁ አንድ የሳክረመንትን ይላል። አሁን ይሄ ሄሎ ያሰማችን ሲጠቀለል አማን ካልቪኒዝም ላይ ቺት እያደረገ ነው። ቺት አድርጓል ነው የሚባለው። ደግሞ ይሄ ከልደት ጋር ከውይይቱ መልስ ነው መሰለኛ በዛሬው ውይይት ምናምን ሲል ነበር። አዎ ሄሉ እኮ የአለች አይገርም። በዛሬው ውይይት ላይ ሰርቷል። አንተ እግዚአብሔር በአንተ በኩል ሰርቷል ማለት ነው። የዛ ቀን ማን ኦፍ ጋድ ስንት ጊዜ ሙሉ ከእኛ ጋር ሲዳረቅ ቆይቶ አንተ አንድ ጊዜ በአንድ ውይይት በቃ ይኸው እኛ እኮ ያድናል ስንል እንዲህ ማለታችን ነው ማለት ጀመረ። የሆነ ስንት ዓመት ሙሉ ከእኛ ጋር አብሮ ያድናል ብሎ ይሰብክ የነበር ይመስል ያድናል ስንል እያለ ማውራት ጀመረ እኮ። እንዲህ የሚገርም ነው ብቻ። አይ ጥሩ ነው እንግዲህ። ነገ ደግሞ እንዳይቀይርብን እንደው ሄሉ ቀርጸሽ ምናምን አስቀምጥሽም ትልቅ ነገር ነው ይሄ። ጉድ አሰሚልን በእናትሽ። የነዩ ጠቅለል እናድርገው መሰለ አምናለሁ። ማመን ብቻ ሳይሆን ስጦታው በእኔ ውስጥ አለ። ወንድሞቼ ና እህቶቼ፣ ክሌም ዳውን ትለኛለህ እንዴ? ሀይሌ ነቅ እያወጣለሁ እንዳርም። ስለዛ ነው ቅድምም የጠየኳችሁ። ሶ ድሮ ሴድ ኦል ቴንክ ዩ ዌልካም ማክን ከጉድ አወጣችው። አንቲሽ ገብታ ባታወጣም ሀፒ ብላ ምን ልክ ነበር ማወርታችሁ? ያመነው ሰው እያስከደፉ ተገለጸልኝ። ለማንኛውም እናመሰግናለን። ሌላ ነገር እንዳይመስሉ ሰዎች አንድ ዌልካም በለው እንጂ First to the left. ወደዚህ አንተ በዚህ በል እስኪ ወደ ራይት ነው ወደ ራይት ነው። አረ ከሌፍት ወደ ራይት። አረ የት እያለ አስቸግረው እኮ ነው። ራይት ይላል የት ተይ ተይ፣ አንቺ አልገባሽም። ጭራሽ አሳስቶ የት ትላለ። ዝም ብለ ያገኘው ያክድ ያቁ እንዳታስተው። አይ ናቲ ነው እንጂ የስ ይላል ራይት። ኦኬ ዌልካም ብሮ ባስ፣ ኮንግራጁሌሽንስ ፎር ጆይኒንግ አስ ሀፒ ሲ ዩ
with inbox and some different kind of social media and you have to baptize soon and we expect that. And when you say about the nature of Christ, we believe in one Christ nature. So we are happy to have you here and help you and help us. Thank you. I'm sorry, by the way, about the English. We have to ask. Brother, also all my friends have said a lot. I just want to add something, and that is welcome to the one and pure personally straight religion. We are really happy that you can welcome, brother. ለነጋላችሁ እንደምን አደራችሁ ይዋላችሁ ላላችሁ እንደምን አላችሁ እንዴም ደግሞ ለምሽላችሁ እንደምን አመሻችሁ ፍጹም የሆነ ክርስቶስ ሰላም ከኔም ከናንተም ከሁላችንም ጋር ይሁን ይላል ከየትና ከየት ከተረከዚህ ስብ ያሰባስበይ አማጥጭ ያመጣው እንግሊዝኛ ነች አራፋልፊልኝ እናንተ ተረዳት ክሌምና የዮሐዱር የሚገርም ልደት የሁሉ እንግዲህ እኔ ባለበት ሰዓት ነው እኔ ዞር ብዬ ነበር ድንገጫጫታው ሰበርኩ አንቺ ማተው ይጫል ወንድሞቼ ተጋለጡ ሊመቼ ኖሮ በቃ ገላግላቸው ይሁሉ ውርደት አይፈጠርም ነበር ምን እንዳሉ ታቃለ በዚህ ውይይት ልደት እዩ አርመ ወአቡ ተደመ እዩ ዝም አለ አቡ ተደመመ ብለው ወረቡን አቀረቡላቸውና ብዙ ሰው ያስደመመ ነበር የጋዲ ግን ይሄ አልነበረም Hello my brother. My name is Gadi Sawati. Wadi. Yamenaw sohi lemawrat endezi ketechegeren lemasamen biyon asbo. Adi. Atigallinalene yediaqon besafa tetemqo masayet no sohi. ኦር ኢትዮጵያ ንስተያክሉ አራተኛክሉ ነን እ ኢንግሊሽ ፎር ኢትዮጵያ ሄሎ ስቱደንት ጉድ ሞርኒንግ ዘይነ ዘሬዲዮ ስንማ ድሮ እና በጣም ብዙ ሰው የፈተነ ጊዜ ነበር እና ደስ ይላል የሆነም ከእግዚአብሔር ጋር አልፈናል ምትሉ እና የሆነ ሰዓትማ ሄቨን ራሱ በእንግሊዛኛ ጠምቃለት መልሰው ስትል እኔ ነኝ የገባኝ ጋስ ወንደርፉል ይያሉ ከዚ ቀደም የቆጠብካት ነው ወንደርፉል ይዘ ስትበተናት ነበር ልት ሶሪ ማክዱን ደም ምክንያት ነው 9 ኤ እንደ ተጠቀምከው ማለት አለ ራስ እንዴት መጣል ራስ 9 ኤ እንደ እኔ ምን አይነት ሴንቴንስ ብሰራ የናት ምን ለያለብኝ እንዴት ቻልክ ራስ 9 ኤ ማስገባት ለኔኮ ለኔ ኮልደት ኖርማል ነው ስፒኪንግ ለኔ ኮለል ብሎ ነው ለሚያምን ሁሉ ይቻላል ማለት 9 ኤ እንደ ያስገባ አይ ስማ ያለክ ያለው ቆ ሳወራ ኖርማል ነው ያወራ እኛ ጋር ነው እንዴ በዛው እንጂ ሲናገር ነው እንዴ ጋር ነው ቆይ በዛው እንጂ አሃለ ራስ በጣም ውስን አንድ ነገር ተጠቀምኩት ያዲ ከየፊት ምን ሰማው ሰለ ሁሉም ሰው እንግሊዘኛ ነው በህሊ ነው ሳወራ ጎበዝ ማለት ሁሉም ሰው ማክባ እንደረቱ ሳይሆን ሁሉም ሰው ሲሰማ አይደል እንዴ አንተ እግዚኦ መቀፋጠር ትግሩን ፈጣሪ ሲሰማና ስታወራው ግን እንደዚህ ኮላ
ያጋጥምናድኝ እንጂ ከዚህ በላይም ኤንዶች ሊገኙ እንደሚችሉ ተስፋልኝ። ሄሉ እንደው እዝነቷ በአንተ ላይ በዝቶ ነው እንጂ ኤንድማ እኔ ራሱ የሁሉ መጠቀሜን ባቅ እንጠቀምለን ያስፈልገኝ ነበር እንጂ ቴንክዩ ሄሉሻ፣ ግን አመሰግናለን። ደስ የሚለው ነገር ሁላችሁ የልሳን ስጦታ ተቀብላችሁ ተግባራዊ ስላደረጋችሁ እግዜር ይስጣችሁ። አንተ ግን ለምደው ዲያቆንን ያስጠልከው ሃፒ ብሎ ያቋረጥከውና ሃፒ ሃፒ ቪር ሊለው ነው ወይ ሃፒ ብትቀጥል አሪፍ ነበረ። በዳት በኮ ሃፒ ብላ ነው ያቆመችው። ሃፒ እያለ መሀል ገብቶበት እኮ ነው። በሰማ ነው ምን ሊል እንደነበር። በጌታ ታዲያ ከባድ ነው። በቃ በቃ ይበቃናል፣ ይበቃናል። በቃ ናቲ በጸሎት ዝጋልን እዛው በትልቁ እንዳለ፣ ከዛ እንተኛ። ለእንግሊዘኛውም ጸልይ ናትሻዬ ነው። አዎ በእንግሊዘኛው ቢሆን ይበልጥ አሪፍ ነው። ሞር እንሰማው ነበር በላም ያ ያ እሱ ግን ትንሽ ይከብዳችኋል። እኔ ካልሆንኩኝ አሁን ከባድ ነው። አሁን እዚህ ውስጥ እንግሊዝኛ ተናጋሪ ማግኘት አስቸጋሪ ነው። እስኪ ቀጥል። በጸሎት ዝጋለን፣ ኮመንት ዝጋል ነው። በእንግሊዝኛ ነው በአማርኛ ጸሎት? አርፈ በግዕዝ በል ከቻልክ። ናትሻ ጸሎቱ እንደ ከሚሆን በአማርኛው ዝጋው። አስበዋል። አወር ፋዘር ኢን ሄቨን ኤንድ አደርን በለኛ አደርን ኤንድ ሲለው ኤንድ ሲለው ኤንድ ሲለው አይ ተደጋግሞ ነው ደግሞ እዛ ጋ የምር አድርገው እንዳያስቡት ከስር እዚህ ጋር አቡ መናገር መፈልገው ነገር ለቪዲዮ ማማር ሄሉ ደጋግመው እንጂ ይህን ያህል ኤንድ እንኳን የሚያስነግር ሀሳብ አልተናገርኩም። አሁን ጸሎቱን በአማርኛ ብልል ነው። እሺ እሺ፣ ሁላችሁንም እግዚአብሔር ያክብርልን፣ ቃልት ያሰማልን። ለጸሎት እንዘጋጅ፣ ህሊናችንን ሰብስብ። እሺ፣ በትምህርተ መስቀልና ማተብ በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ በቅድስት ስላሴን ዘአምን ወትማፀን ክህደከ ሰይጣን በቅረምዛቲ ሚ ቅድስት ቤተክርስቲያን እንተ ይእቲ ስምዕ የማርያም ጽዮን ለዓለም ዓለም። አቤቱ ጌታችን መድኃኒታችን ኢየሱስ ክርስቶስ ወይ ሁለትም ሶስትም ሆናችሁ በስሜ የተሰባሰባችሁበት እኔ በመካከል እገኛለሁ ባልኩ አምላካዊ ቃል መሰረት በመካከላችን ተገኝተህ አስተምረናልና ስሜ የተመሰገነ ይሁን። ቀሪውን ጊዜያችንን ባርከ ቀርሰን ዘንድ የታመሙትን የተቸገሩትን የታሰሩትን ሁሉ ታስብልን ዘንድ ከቤተክርስቲያን ውጭ ያሉትን ልቦና ሰጥተ ወደ እናት ቤተክርስቲያን ይመለሱ ዘንድ መልካምና ቅዱስ ፈቃድ ይሁን። ይህን ታደረግልን ዘንድ በመዋለ ስጋዊ በስጋ ወራት እንዳስተማርክ እንዲያልን ስም እንጠራለን። አቡነ ዘበሰማያት እንበል። አቡነ ዘበሰማያት የትቀደስ ስምከ ትምጻ መንግስትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር ሲሳየነ ዘለለ ዕለትነ ሀበነ ዮም ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለነ ዘአበሰነነ ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ ኮይ እስመ እግዚአብሔር ከየቲ መንግስት ያለ ስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ እግዝእትየ ማርያም ሰላም ልኪ ድንግል በልናይ ክብር ድንግል በስጋኪ እግዚአብሔር ሰው ሰላም ልኪ ቡሩክት አንቲ እምአንስት ወብር ፍሬ ከርስኪ ተፈሥሒ ፈሥሒቶሙ ለእለ ተጠጋ እግዚአብሔር ምስሌኪ ሰአሊ ወጸልዪ ለነ ምሕረተ በፍቅር ወልድኪ ኢየሱስ ክርስቶስ ከመሥረየነ ኃጣውኢነ ተማጸንኪ። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለም ወለዓለመ ዓለም አሜን። ሰላም ደሩ ሰዎች። እሺ ጉድ ናይት። ሰላም ደሩ። እሺ ዮሐዴ ደህና ደሩ። ሰላም ደሩ ሁላችሁም።